መጀመሪያ ስለ አንድ ነብይ ወህይ ሲወርድለት ግዴታ ሰው ምስክር አያስፈልገውም። በምስክር ነው የምታምነው። እሺ ኢየሱስ ቁርአን ደግሞ ምስክር የሌለውን ነገር እንዳትቀበሉ ይላል ራሱ። ይኸውልህ መለኮት አንድ ሰው ራእይ ሲወርድለት ምስክር አያስፈልገውም እያልኩ ነው። ማርያም ኢየሱስ ሲወለድ እሺ ማን መሰከረላት? እኔ ጥያቄ ልጠይቅ። ማርያም መጥቶ ሲያበስራት ገብርኤል ማን ነው ምስክሩ? እስኪ መልስልኝ። ምስክር ማን ነበረ? ከአምላክ የሰሙ ብዙ ምስክሮች አሉ። ማስረጃ ልስጥሽ። ሲያበስራት ማን ነበረ? በአጠገቧ እንዲያበስራት ብቻ ሳይሆን እንዲያበስራት ከላይ ደግሞ ማስረጃዎች አሉ። ሌላ ሳይ ትግሬ በዛው ሰዓት እኮ ማን ነበር ካጠገቧ? እስኪ ስሚ ላሳይሽ እያልኩ ምንድነው? ጂኒ ነው እንዴ ጆሮአችሁ ውስጥ እንጽሁባችሁ? ላሳይሽ አልኩሽ። በቃ ሌላ ቦታ አትግባ፣ ጥያቄ መልስ። ለማንኛውም አንድ ሰው አንድ መልአክ ሲመጣ ምስክር አያስፈልገውም እያልኩ ነው። ያስፈልገዋል እንደሚያስፈልገው ላሳይሽ። ማቴዎስ 17 ለምሳሌ በኢየሱስ ጊዜ ላሳይሽ ምን እንደሆነ ላሳይሽ። ተሰንጀም በብዙ ማስረጃ ማቴዎስ 17 እናምናለሽ እያለ በበት ተረጋጊና ስል ማቴዎስ 17 ያ ከስድስት ቀን በኋላ ኦኬ፣ አልገደም እንትን ካሜራውን አልከፈትኩም። ይኸው ማቴዎስ ላይ ይቅርታ ያው ማቴዎስ ከስድስት ቀን በኋላ ኢየሱስ ጴጥሮስ ያዕቆብና ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸው ተለወጠ። እንግዲህ ፊቱ እንደ ፀሐይ በራ፣ ልብሱ እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታየዋቸው። ጴጥሮስም መልሶ ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድ በዚህ ሶስት ዳስ አንዱን ለአንተ አንዱን ለሙሴ አንዱን ለኤልያስ እንስራ አለ። ኢየሱስ እሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ነው፣ እርሱን ስሙት የሚል ድምፅ መጣ። ከየት? ከሰማይ። ስለዚህ አየሽ፣ እዚህ ጋር የኢየሱስ መልክ ተለውጧል። አንድ ምስክርነት ኤልያስና ሙሴ ከስንት መቶ ዓመት በኋላ ከዘጠኝ መቶ አንድ ሺህ ዓመት በኋላ መጥተው ተገለጡ። እሱ ብቻ ሳይሆን ከሰማይ ደግሞ ድምፅ መጣ። በእሱ ደስ ይል የሚለኝ የምወደው ልጅ እሱ ነው፣ እሱም ስሙት የሚል መጣ። አየሽ፣ በብዙ ምስክር የተሞላ ነው። ከዛ ልቋስ ላይ ያለውን ደግሞ አንቺ የጠየቅሽውን የድንግል ማርያምን እኔ ልቋስ ምዕራፍ አንድ እንዴት በደረጃ እኔ መልስ እኔ የጠየቅኩህን መልስልኝ። ማርያም ለእኔ የጠየቅኩህን መልስልኝ። ገብርኤል ለማርያም ሲገለጥለት እነ ሉቃስ ነበሩ? እነ ሉቃስ ነበሩ ወይ? መልስልኝ። እነ ሉቃስ ነበሩ ወይ እያልኩ ነው። ዘጋቢዎቹ ራሱ መንፈስ ቅዱስ ተገልጦላቸው ነው አይደለም? ላሳይሽ መንፈስ ቅዱስ ተገልጦልሽ። ማን ነው ምስክራቸው? አስበይና ላሳይሽ። እሺ ማርያም አጠገቧ የነበረው ምስክር ታመጣልኛለህ? ቆይ ቆይ፣ ገብርኤል ሲያበስራት አጠገቧ ምስክር? እኔ እኮ አጠገቡ ምስክር ይኖር አይደለም? ከዚህ እየሰማ ሌላ ሰው ካለ በቃ ታመጣ። እስኪ ዝም በይ ጤና ምናምን አልመለስክልኝም። አጠገቧ ያለ ሰው ገብርኤል ጤና አለኛ? አልሐምዱሊላህ። አረ ጂኒ ቆይ፣ እንዲህ አድርጊ፣ ወዱ አድርጊና እጅሽን ጆሮሽ ላይ እንደዚህ አድርገሽ ምናምን ወጣ ወጣ አድርገሽው ተመለሽ። እሺ እንደዛ እንዲሰማሽ በደንብ ብዬ ነው። ያው ጂኒ ሌሊት ውስጥ ካደረ ስለሚያስቸግር ትርፍ ቃላት ትርፍ አይደለም ሐዲስ ነው። አሁን ማርያም ሲያበስራት ገብርኤል ማን አይቷታል? መልስልኝ። እሱ እናታችሁ ነች። ስሚ
ከዘር ወደ ዘር እየተቀባበሉ በራሳቸው ጎሳ ላይ ነው። ጉባኤ ማለት ምን ማለት ነው? አይ እንግዲህ ማለት ነው እኔ ይሄ ወደፊት ማለት ነው። አዳምጠኝ፣ አይደለም እኔ በምችለው አቅም ሰምቼሃለሁ። ይኸው ስማኝ፣ አልሰማኸኝም። እኔ በምችለው አቅም ሰምቼሃለሁ፣ አልሰማኸኝም። ነገር ግን አንተ ይሄ አይደለም ዋናው ነገር። በግድ እኮ ሰምቼሃለሁ አይባልም። የኔን ሀሳብ ሳትረዳ ያስረዳሁን ነገር መርገም ሳትችል ሰምቼሃለሁ ብሎ እኮ በገገማው እኮ የለ እንዲህ የሚባል። እኔ ጥያቄህን አንደርስታንድ አድርጌ ክፍሉን ከፍቼ ስማኝ ጠይቀሃለሁ ብዬ ተጥቼ ክፍሉን እያብራራሁ ነበረ። ስለዚህ ክፍሉን እያብራራሁ አይደለም። እኔ በደንብ ነው እያዳመጥኩ የነበረው። በደንብ ካዳመጥከኝ ንገረኛ። በደንብ ማዳመጥ እኮ ይሄ ጉባኤ የለዌ ጉባኤ ነው አልክ። ለዊ ማን ነው አልኩህ። አብራርቻለሁ እኮ ለዊ ጉባኤ ብቻ ነው አይደለም ያልኩት። ለዊ ማን ነው ነግርህ ነበር እኮ። ለዊ ማን ድጋሚ ንገረኝ። እሺ በቃ አሁንም ስማ ድጋሚ። መስማት ላይ ነው ክፍተቱ። ሁልጊዜ ሙስሊሞች ትጠይቃላችሁ፣ መልስ አትሰሙ። ቀጥል ቀጥል ቀጥል። እሺ አሁንም ስማ። ለዊ ማለት ይሄ የለዊያን ጉባኤ ነው። ለዊ ማለት ከእስራኤል ነገዶች ከአስራ ሁለቱ የያዕቆብ ልጆች አንዱ ነው ለዊ የሚባለው። በሱ ዘር ውስጥ ያሉ ለዋውያን ይባላሉ፣ የሱ ዘር የሆኑት። ስለዚህ እነዛ ለዋውያን ደግሞ አገልግሎታቸው የክህነት አገልግሎት ነው። ቤተ መቅደስ አካባቢ የሚደረግ አገልግሎት ነው። እዛ አገልግሎት ውስጥ ነው የሚያገለግሉት። ስለዚህ ዘራቸውን መተካት አለባቸው። አንደኛ እናትም አባትም ለዋውያን መሆን አለባቸው፣ ልጁ ለዊ ለመሆን። ካልሆነ አባትየው ካልታወቀ ወይም ደግሞ ዘራቸውን የማይተኩ ከሆነ ወደዛ ወደ ለዋውያን ጉባኤ አይገቡ። ለዋውያን ጉባኤ ማለት ከአስራ ሁለቱ ነገዶች አንዱ ጉባኤ የሚሰበሰቡበት ላይ እዛ ላይ መካተት አይችልም ማለት ነው ነው ያልኩ። አሁን ሰምተኛል በደንብ? እስኪ ንገረኝ። ይሄ ጉባኤ የለዌውያን ጉባኤ ነው አልክ። ለዌውያን ማለት ደግሞ ከእስራኤል ልጆች አንዱ ነው አልክ። እና በእነሱ ያው ከዛ የተገኙ ዝርያዎች ነው ብለሃል። ምን ምን ሁለት ነገሮች መሆን አለባቸው? አንደኛ ዘራቸውን የሚተኩ መሆን አለባቸው። ሁለተኛ አባታቸውም እናታቸውም ለዋዊ መሆን አለባቸው ብዬ ሁለት ክራይቴሪያ ሰጥቻለሁ። እሱን ለምን ረሳ? ጠይብ። አሁን እኔ እኮ ይኸው አንተ ያልከውን እኮ ሰምቻለሁ። አሁን ደግሞ ወደ እኔ ደግሞ ወደ ማብራሪያ ላይ ጥያቄ ላቅርብልህ። እዚህ እንትን ላይ አንቀጽ ላይ የለዋውያን ጉባኤ የሚል የት አለ? አሁን እኮ የለም እኮ እዚህ ጋር አሳየ። እሺ ጉባኤው የለዋውያን ጉባኤ መሆኑ የቱ ጋር ነው እስቲ የምናውቀው? እሺ ይሄው እንዴት ያምናው? ቁላው የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ ነው እንጂ ያለው ወደ ለዋውያን ጉባኤ አይደለም። የእግዚአብሔር ጉባኤ የሚባለው የለዋውያን ጉባኤ አይደል ታዲያ? እሺ እንቀጥል። የታል እስቲ? እሺ ችግር የለም እናነብና ወደታች እያነበብን ስንመጣ እያንዳንዱ ነገር እየገባህ ይመጣል። እሺ አይደለም እኮ ወደ ታች ማንበብ ራሱ አያስፈልገውም። እዚህ አንቀጽ ላይ ቆመህ ነው። የኔ ጥያቄ ወደ እግዚአብሔር ጉባኤ ነው እንጂ የሚለው ወደ ለዋውያን ጉባኤ አይልም። ድጋሚ ደግሞ ወደ ታች አድርግልኝ፣ ዲቃላ ነው የሚለው። ይሄ ቀጥታ ለለዋውያን የሚል ነገር የለውም። ኮንሰፕቱ እዚህ ጋር ሌላ ሀሳብ አታምጣ። ከመጽሐፍ ቅዱስ አትውጣ። አንተነ እንደምትወሳ ከመጽሐፍ አልወጣሁም። መጽሐፍ ቅዱስ ላይ ነው የማነብልህ። ተረጋጋ። ይኸው ከዛው ከአንቀጹ ሳትወጣ አብራራልኝ እንዴ። ክፍሉ የተጻፈው እኮ ይኸውልህ፣ የተጻፈ አይደለም። ይኸው ብዙ ጊዜ አንተ በእስልምና ላይ ጥያቄ ስትጠይቅ ማለት ነው፣ ከዛ አትውጡ። ይሄ ምን ለማለት ነው? ውጣ፣ መስማት ካልቻልክ ውጣ። እንዴ ምንድን ነው የሚያወራው ታዲያ? ካልተብራራልህ ይሄ እግዚአብሔር ጉባኤ ማለት ምን ማለት ነው? የእግዚአብሔር ጉባኤ መብራራት አለበት። ዝም ብለህ ታዲያ እግዚአብሔር ጉባኤ አትግቡ ብሏል። እሺ የትኛው ጉባኤ? ስለምን ጉባኤ ነው የሚወራው? መስማት ካልፈለግክ ታዲያ እንዴት እናወራለን? ሙስሊሞች ላይ ትላለህ። ሙስሊም ላይ እኔ ሙፈሲር ጠቅሼ ሀዲስ ጠቅሼ ማብራሪያ ጠቅሼ ነው የምናገረው። እስኪ የትኛው የቁርአን ክፍል ነው እኔ ዝም ብዬ ሳብራራ ያየው? እኔ ሳብራራ ለምሳሌ ቁርአን ከጠቀስኩ ለሱ ማብራሪያ ሌላ ቁርአን ክፍል ጠቅሳለሁ፣ ለሱ ማብራሪያ ሀዲስ ጠቅሳለሁ፣ ምሁራኖች ነው ያለው። ለምሳሌ አንተ ይሄንን አሁን ለምሳሌ ማብራሪያ አለኝ ይሄው በአዲስ ኪዳን ይሄው እንድትረዳው ይሄ ማብራሪያ አለኝ። ስለዚህ በዚህ ማብራሪያ ደግሞ እናየዋለን ማለት ነው። አይ በማብራሪያ አትንገረኝ፣ እንደው ዝም ብለህ
ተና ዝም ብለህ ብቻ ከዚች ከሁለቷ ክፍል እንዳትወጣ እና ከሁለቷ ክፍል ሳልወጣ እንዴት ነው የእግዚአብሔር ጉባኤ የለውያ ጉባኤ እንዲሆን ማሳየት የምችል? እንደዚህ ያለ ሐሳብ አለን? መርሱን መስማት ካልፈለግ ምንም ማድረግ አይቻል። እኔ ቁርአንና ሐዲስና እና ቁርአንና ሐዲስ ላሳይህ እንዴት እንደማር እንዴት እንደምል ማለት ነው። እኔ ቁርአን ከተቀስኩ ለምሳሌ ሰላም ነው። እሺ ማለት ያለው ቢጣፋ ያንቺ ችግር እኮ ነው። እንትኑን አጥፋው የሚያነበድነው ሰው እያጥፋውና ያንቺ ችግር እኮ ነው። ላስወጣ ቀስ ብለህ ተረጋግተህ ማውራት ራስህ ነው። ታዲያ ከቀየ ራስ ሆን ብለህ ከፍተህ አይደለም ወይ? በቃ ሻተከራከር አሁን ተውና ወዲህ ቀስ ብለህ እሺ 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 እሺ። ለምሳሌ ተመልከቱ፣ አሁን እኔ ሱረቱል መርየምን ብዙ ጊዜ ጠቅሳለሁ። እንዴት እንደማብራራ ላሳያችሁ። ሱረቱል መርየም ቁጥር 71 አሁን ለምሳሌ እንዲህ ይላል፣ ከእናንተ ወደ እሷ ወራጅ እንጂ አንድም መውረድ የለም፣ መውረዱ ጌታ የፈረደ ግዴታ ነው ይላል። መውረዱ ጌታ የፈረደ ግዴታ ነው። እስኪ እዚሁ ክፍል ላይ ያሳየ ብለህ አታሳየኝም። ምንድን ነው መውረድ? ይቺ ምንድን ነች? ቀጣይ አነባለሁ። ከዚያ እነዚያ የተጠነቀቁት እናድናለን፣ አመፀኞች የተንበረከኩ ነው በውስጧ እንተዋቸዋለን። ስለዚህ መጀመሪያ ገሃነም ሁሉም ይወርዳሉ፣ ከዛ የተጠነቀቁትን እናድናለን። ይህንን እኔ እንዲህ ብዬ ነው ወይም ምቶ አይደለም። ቁርአን ኤክሳንሰር ውስጥ ገባለሁ፣ ይኸው ሙፈሲሮችን አመጣለሁ። ስለዚህ ጉዳዩ ኢብን አባስ ምን ብሏል? ይኸው ኢብን አባስን እጠቅሳለሁ፣ ምሁራኖችን እጠቅሳለሁ። ቀጥታ ዝም ብዬ አይደለም እኔ የማወራው ማለት ነው። ይኸው ኢብን አባስን እጠቅሳለሁ። ኢብን አባስ ስለዚህ የቁርአን አያ ምን ይላል? ሱራ 19 ቁጥር 71 ላይ ምን ይላል? ዜር ኢዝ ኖት ኦፍ ዩ በት ሻል አፕሮች ኢት ዜር ኢዝ ኖ ሲንግል ኦፍ ዋን ዩ ከእናንተ አንድም የለም ይላል ቱ ዘ ኤክስክሉዥን ኦፍ ፕሮፌትስ ኤንድ ሜሴንጀርስ ነቢያቶችና መልእክተኞች ሲቀሩ ሴቭ ዛት ሂ ዊል ኢንተር ኢት ከነቢያቶችና ከረሱሎች ውስጥ ሁሉም ገሃነብ ይገባሉ። ዛት ኢዝ ሄል ማለት ነው። ይኸው ሄል ይገባሉ። ዛት ኢዝ ኤ ፊክስድ ኦርዲናንስ ኦፍ ዩ ሎርድ ይሄ የማይቀየር የጌታ ውሳኔ ነው። ኢት ኢዝ ዲክሪ ዛት ሞስት ነሰሰሪ ቴክስ ፕሌስ ግዴታ መሆን ያለበት ጉዳይ ነው ይላል። አይ የታች እየሰማኝ ስለሆነ ነው፣ ለዛ ነው። ስለዚህ ቁርአን ሳብራራ ቁርአንን ስጠቅስ አብሬ ሙፈሲሮችን እጠቅሳለሁ። ኑ እስኪ እናንተ መጽሐፍ ቅዱስ ጥቀሱና ከዛ ከመጽሐፍ ቅዱስን ከላይና ከታች አንብባችሁ ከዛ ሙፈሲሮችን እስኪ ሙፈሲር ማለት ኮሜንታሪዎችን አቅርቡ። አታደርጉትም እናንተ። ስለዚህ የትኛውም የመጽሐፍ ቅዱስ ክፍል ሲጠቀስ ይሄን ነው እሺ። የሚመጣ ሙስሊም ካለ በስነ ስርዓት እየሰማ ማብራሪያ እየሰማ መረጃ እየሰማ ማውራት የሚችል ሙስሊም ካለ አይሰማም። የሻው የሻው አለ የሻው ክርስቲያኖቹን ማውቀው ነው እንዴ የሚረብሹት? ስትገቡ አስተካክላችሁ ግቡ፣ እንትና አትበሉ።
አንዳንዶቹ ደግሞ አስገባኝ ይላሉ። ከዛ ሲላክላቸው ማይገቡ ላኩ ላኩና ገቡ። ጥያቄ ያላችሁ በትነ ስርዓት ጠይቁ። አሁን ላከ ላኩለት አይገባም። ከድር ልክ ይላሉ። ለምን አትገባ ወጃሎ ሞቲ ነው የገባው እንትን ከድር የሚባለው ነው። እሺ ሞቲ እሺ ሞቲ እሺ ልክ ያለው ኢብሮ ነው ማለት ነው። እሺ ኢብሮ ኢብሮ ኔትወርክ ነው መሰለኝ። እንዴት ነህ? ይሰማል። ኔትወርክ ትንሽ ያስቸግራል። ቀይ አብርቷል። ሰላም ነው? እግዚአብሔር ይመስገን። እንዴት ነው ወንድሜ? ኔትወርክ ነው መሰለኝ። ሰላም ነው? ኔትወርክ ያስቸግራል። እግዚአብሔር ይመስገን ወንድሜ። ኔትወርክ ነው። ጥያቄ ነበረኝ። እሺ ትችላለህ። ጠይቀኝ ጠይቀኝ ነው ያልኩህ። ትችላለህ። እንትን ማለት ኢየሱስ ክርስቶስ ከመምጣቱ በፊት ማለት ነው። እሺ እንትን ክርስትና ማለት የክርስትና የሰበከ ነቢይ አለ መጽሐፍ ቅዱስ ላይ? ሁሉም መጽሐፍ ቅዱስ በሙሉ ስለ ኢየሱስ ክርስቶስ ነው የሚናገረው። ኢየሱስን ነው የሚሰብከው። ሁሉም መጽሐፍቶች ስለ ኢየሱስ ነው የሚናገሩ። መጽሐፍት ሁሉ ስለ እኔ ይናገራሉ ብሏል። ስለዚህ የብሉይ ኪዳንም የአዲስ ኪዳንም የኢየሱስን ነው የሰበኩት እኮ። ምን ላይ አለ? እኔ ደግሞ ሳገላበጥ ማግኘት አልቻልኩም። እዛ ነው። አይ በማገላበጥ ሳይሆን የሚገኘው ሀሳቡን በማንበብ ነው። ለምሳሌ ኢየሱስ ክርስቶስ ዮሐንስ ወንጌል መጀመሪያ ላሳይ፣ መጽሐፍት ሁሉ ስለ እኔ ይናገራሉ እንዳለና መጽሐፍት ሁሉ ስለ እሱ እንደሚናገረው፣ ቆይ በእንትን ላሳይ፣ በፓወርፖይንት ልክፈትና እሺ እሺ። ለምሳሌ ኢየሱስ ክርስቶስን እንግዲህ መጽሐፍ ቅዱስ የአምላክ ቃል ነው የምንለው ብዙ ምስክርነቶች የመጣ ሲሆን፣ ለምሳሌ እሺ ይቅርታ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ምን ይላል? እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸዋል። ስለዚህ ኢየሱስ ክርስቶስ መጽሐፍት ሁሉ ስለ እኔ ነው የሚናገሩታል። እሱ ብቻ ሳይሆን እነዚህ መጽሐፍቶች ምን ምን እንደሆኑ ይነግረናል። እነርሱም ከእናንተ ጋር ሳለው ሙሴ በሕግና በነቢያት በመዝሙራት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። አንደኛ ኢየሱስ ክርስቶስ ሐዋርያቱን አእምሯቸውን ከፍቶላቸዋል መጽሐፍትን እንዲረዱ። ሁለተኛ መጽሐፍት ሁሉ ስለ እኔ የሚናገረው ያላቸውን ነቢያት፣ የነቢያት መጽሐፍቶች፣ መዝሙራት እና የሙሴ ህግ ስለ እኔ ነው የሚናገረው ብሎ የብሉይ ኪዳን መጽሐፍትን በስማቸው ሁሉንም ጠርቶ ስለ እኔ ነው የሚናገሩት ብሏል። ስለዚህ አንተ መጽሐፉን ስልታገላብጥ
ካላገኘው መጽሐፉ አልገባህም ማለት ነው እንጂ ኢየሱስ ክርስቶስ መጽሐፍቱን ሁሉ ስለኔ ነው ይናገራሉ ይላል። ለምሳሌ ወደ መጽሐፍ ቅዱስ እንምጣና መዝሙር 16ን እንመልከት። ለምሳሌ መዝሙር 16ን እንመለከት። ዳዊት በመዝሙሩ ስለ ኢየሱስ ክርስቶስ ትንሳኤ እንደተናገረ ይነግረናል። እንደዚህ አለ መዝሙር 16 አይ ቲንክ ቁጥር መጨረሻው አካባቢ ነው። ሶሪ መዝሙር 16 ይኸው መዝሙር 16 ላይ እንዲህ አለ ቁጥር 8 ላይ ሁልጊዜ እግዚአብሔርን በፊት ያየዋለሁ በቀኝ ነውና አልታወክም። ስለዚህ ልቤ ደስ አለው፣ ምላሴ ማሴት አደረገች፣ ስጋዬ ደግሞ በተስፋ ታድራለች ካለ በኋላ ነፍሴ በሲኦል አትተዋትምና ቅዱስህ መበስበስን ያይ ዘንድ አትተውምና። እዚህ ጋር ቅዱስህ መበስበስን ያይ ዘንድ አታደርግምና ያለው የኢየሱስ ክርስቶስን አለመበስበስ የሚናገር ነው። ትንቢት ተናግሯል። ትንቢቱ መቼ ተፈጸመ ሲባል ሐዋርያ ሥራ ምዕራፍ 2 ላይ ላሳይ። ብሉይ ኪዳን እሱን ትንቢት ተናግረው ስለነበር ሐዋርያ ሥራ ምዕራፍ 2 ላይ ላሳይ ትንቢቱ እንዴት ተፈጸመ። ምዕራፍ 2 ላይ ትንቢቱ ተፈጽሟል። ኦልሬዲ በብሉይ ኪዳን የተነገረ ስለሆነ ማለት ነው። ያው ከፍል አድርግልህና እንዲህ አለ። ያው ቁጥር 26 ላይ ዳዊትም ስለ እርሱ እንዲህ ይላል፣ ጌታዬን ሁልጊዜ በፊት ያየዋለሁ እንዳልታወክ በቀኝ ነውና፣ ስለዚህም ልቤም ደስታን ማሴት አደረግ፣ ደግሞ ስጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱሱ መበስበስን ያይ ዘንድ አትሰጠውም፣ የሕይወትን መንገድ አስታወከኝ፣ ከፊት ጋር ደስታን አጠገብከኝ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረ ለእናንተ ግልጥ ነው እናገር ዘንድ ግለጹ እንትን ፍቀዱልኝ። መቃብሩ እስከ ዛሬ ድረስ በእኛ ዘንድ ነብይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለ ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሴን በሲኦል እንዳልቀረች ስጋ መበስበስን እንዳላየ ተናገረ ይላል። አየኸው? ስለዚህ ምን ማለት ነው? ዳዊት በመዝሙሩ ስለ ኢየሱስ ክርስቶስ መምጣት ስለ ትንሣኤው ተናግረዋል ማለት ነው። ይብሮይ ሌላ ልጨምርልህ? አይ በቃ ትንሽ ቆይቼ መልሼ እገባለሁ። እሺ፣ ለሌሎቻችሁ ልጨምርላችሁ መዝሙር 101 መዝሙር 101 ላይ ሌላው ይናገራል። መዝሙር 101 ላይ 110 ላይ መሰለኝ አይ ቲንክ ሶሪ መዝሙር 110 ላይ መልሻ እንዳረኩ ዛሬ ያሰራሽ ሶሪ ያው መቶ አስር ላይ እንደዚህ ይላል። ያው መዝሙር መቶ አስር ላይ እግዚአብሔር ጌታዬን ጥላቶች ለእግር መቀመጫ እስካደር ድረስ በቀኝ ተቀመጣለው ይላል። እዚህ ጋር እግዚአብሔር ጌታዬን ይላል። ያህዌ አዶናይን ማለት ነው። ጌታዬ ብሎ ጠራው ዳዊት። ማንን ነው ሲባል ይሄንንም መልሳችሁ የት ማየት ትችላላችሁ? እዛው ሐዋርያ ሥራ ምዕራፍ 2 ላይ ማየት ትችላላችሁ። ቆይ ሌላ ቦታ በከፍተው ጥሩ ነው ብዬ አስባለሁ። እሺ ሁለቱን እንድናመሳክረው። እሺ ሐዋርያ ሥራ ምዕራፍ 2 ላይ እንደውም ማቴዎስም ላይ አለ፣ አሳያቸዋለሁ። ሐዋርያ ሥራ ምዕራፍ 2 ላይ እዛው ቦታ ላይ ስለዚህ ተናግሯል። ያው እሺ እንዲህ ይላል። ነብይ ስለሆነ ከወገቡ ፍሬ ምናምን አለና ከወገቡ ፍሬ ያስቀምጥ ዘንድ እንደማለለት ስለ ክርስቶስ ትንሣኤ አስቀድሞ ነፍሱ በሲኦል እንዳልቀረ ስጋውም መበስበስን እንዳላየ ተናገረ። ይህም ኢየሱስ እግዚአብሔር እንዳስነሳው ለዚህ ሁሉ እኛ ሁላችን ምስክሮች ነን። ስለዚህ እግዚአብሔር ቀኝ
ከፍ ከፍ ብሏልና ምን የመንፈስ ቅዱስ የተስፋ ቃል ካብ ተቀብሎ ይሄን እናንተ የምታዩትና የምታሰዩትን አሰፈሰሰ ይላል። ዳዊት ወደ ሰማይ አልወጣምና ይቀርታ ዳዊት ወደ ሰማይ አልወጣምና ነገር ግን እርሱ ጌታ ጌታዬን ጥላቶች የእግር መረገጫ አስካደርግ ድረስ በቀኝ ተቀመጥ አለው አለ። ዳዊት ወደ ሰማይ አልወጣም። ወደ ሰማይ የወጣው ማን ነው አለ? ኢየሱስ ነው። በቀኝ ተቀመጥ የተባለው ያ ጌታ የዳዊት ጌታ ማን ነው? ኢየሱስ ነው ማለት ከመትመቱ 10 ነው የተወሰደው። ስለዚህ ምን ይያለ ነው? እነ ዳዊት ክርስቶስን ነው የሰበኩት። አሁን ዳዊት ሁለቱንም ሰብኳል። የክርስቶስን ትንሳኤ ተናገረ፣ ከዛ የክርስቶስን ማረግና በእግዚአብሔር ቀኝ መቀመጥ ተናገረ፣ ስለ ኢየሱስ ክርስቶስ ጌትነት ተናገረ። ምን ብሎ? ጌታዬ ብሎ ማለት ነው። ጌታዬ ብሎ ጌታው እንደሆነ ዳዊት ተናግሯል ማለት ነው። ጌታዬ ብሎ ተናግሯል ማለት ነው። ስለዚህ ይህን ማየት እንችላለን። የሙሴንም ማነው የአብርሃምንም መመልከት እንችላለን። የአብርሃምንም መመልከት እንችላለን። ጥያቄ ያለው ሌላ ካለ ሙስሊም? እኔ ያለው እሺ፣ መልሳችሁ ሰላም ነው? እግዚአብሔር ይመስገን። እሺ፣ ጥያቄም ማቅረብ ትችላለህ። እሺ፣ ጥያቄ ላቅርብ። ኢየሱስ ከምንድን ነው ያዳነኝ? እሺ፣ ከምን እንዳዳነን ከገላትያን ጀምርና ላሳይ። ገላትያ ምዕራፍ 1 ላይ ከምን እንዳዳነን አንዱ ይናገራል። እሺ፣ ገላትያ ምዕራፍ 1 ገላትያ ምዕራፍ 1 እሺ፣ እንዲህ ይላል፣ ክፉ ከሆነው ካሁኑ ዓለም ከመቼው ዓለም ክፉ ከሆነው ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ራሱን የሰጠው ከምን ሊያድነን ነው? ከዓለም ሊያድነን። ይቅርታ፣ ክፉ ከክፉ ዓለም ክፉ ከሆነው ካሁኑ ዓለም ያድነን ዘንድ። ክፉ ዓለም አልተፈጠረም። ክፉ ዓለም የተሰራ ነው። እሺ፣ ክፉ ዓለም አልተፈጠረም። ክፉ ዓለም የተሰራ ነው። እሺ፣ ልቀጥል። ሌላ ለምን ከምን እንዳዳነ ልቀጥል። እሺ፣ ቲቶ ምዕራፍ 2 በመረጃ ላቀርብለት። ቲቶ ምዕራፍ 2 እሺ፣ ቲቶ ምዕራፍ 2 ቁጥር 14 አካባቢ ሶሪ፣ ቲቶ ምዕራፍ 2 ላይ ምን ይላል? መድኃኒታችን ከአመፅ ሁሉ እንዲቤዠንና መልካሙን ለማድረግ የሚቀናውን ገንዘቡ የሆነውን የራሱን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን አሳልፎ ሰጥቷል። ከምን ሁሉ ሊያድነን? ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን አሳልፎ ሰጠ። ከምን አዳነን ማለት ነው? ከአመፅ ሁሉ አዳነን፣ ታደገን። እግዚአብሔርን ከማመፅ አዳነንና እግዚአብሔርን ወደ መታዘዝና እግዚአብሔርን ወደ ማምለክ እግዚአብሔርን ወደ መቀበል አመጣን። ይኸው የራሱ የሆነ የራሱ ህዝቦች አደረገን ማለት ነው። ስለዚህ ከአመፅ አዳነን። ልቀጥል። ሌላ ከምን አዳነን? ሮሜ ምዕራፍ አምስት ጥሩ ጥያቄ ነው የጠየቀኝ። በነገራችን ላይ ሮሜ ምዕራፍ አምስት እንግዲህ ከምን እንዳዳነን እዚሁ በብዙ ቦታ ይላል። ቁጥር 6 እንጀምር። ገና ደካሞች ሳለን ክርስቶስ ዘመኑ ስደርስ ስለ ኃጢአተኞች ሙቷልና። ስለዚህ ገና ደካሞች ነበር። ደካሞች ማለት ራሳችን ከዳብሎ ሳበዛ ይቅርታ፣ ራይድ ሹፌር ነኝና ችግር የለው። ገና ደካሞች ሳለን ክርስቶስ ዘመኑ ስደርስ ስለ ኃጢአተኞች ሙቷልና። ስለዚህ ስለ ኃጢአተኞች ስለሞተ ገና ደካሞች ነበር። ደካሞች ማለት እግዚአብሔር መታዘዝ የማንችል ዲያብሎስን ማሸነፍ እንጂ አንችል ነበር። አሁን ግን
እግዚአብሔር መታዘዝ ምንችል ከዲያብሎስ እስራት ነፃ ወጣን። ቁጥር 8 ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን ፍቅር ያስረዳል። ስለዚህ ለእኛ በሞት ስለ ኃጢአታችን ሞቷል ማለት ነው። ሌላው ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ በኩል ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን። አንደኛ ከእግዚአብሔር ለእግዚአብሔር ጠላት ከመሆን ድነናል ማለት ነው። የእግዚአብሔር ጠላት ከመሆን ድነናል። ስለዚህ ከምን አልኩ? ከዓለም አድኖናል፣ ከአመፅ አድኖናል፣ ከዓለም አድኖናል፣ ከአመፅ አድኖናል፣ ከኃጢአት አድኖናል። ከዛስ ከእግዚአብሔር ጠላትነት ጠላት ለእግዚአብሔር ጠላቶች ነበር፣ ከእግዚአብሔር ጋር አስታርቆናል ብለናል። ከሱ ድነናል፣ ከድካም ድነናል። ለአንድ ልጨምርና ከዛ ጥያቄን ታቀርባል። ለአንድ ልጨምር ከሮሜ ማነው ዕብራውያን ምዕራፍ አንድ ምዕራፍ ዕብራውያኑ ምዕራፍ ሁለት ላይ ያለ ሀሳብ ላቀርብ። ዕብራውያን ምዕራፍ ሁለት ነው። ዕብራውያን ምዕራፍ ሁለት ደግሞ እሺ እንዲህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን ሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት ባርነት ይታሰሩ የነበሩ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ስለዚህ ሰው ሆኖ የመጣው ከምን ሊያድነን ነው? አንደኛ ከዲያብሎስ እስራት፣ ሁለተኛ ከሞት ፍርሃት ባርነት። የሞት ፍርሃት ባርነት የለብንም። ከሞት ሊሽር ሞትን ሻረልን፣ የዘላለም ሞት ማለት ነው። ሞትን ሻረልን፣ ዲያብሎስን አሸነፈልን፣ ከዲያብሎስ እስራት ነፃ ወጣን፣ ከሞት ፍርሃት ነፃ ወጣን። አሁን ገሃነም እንገባለን፣ የዘላለም ሞት በኛ ላይ ይሆናል ብለን ስጋት አይኖረንም። ከእሱ ስጋት አውጥቶናል፣ አድኖናል ማለት ነው። ሌላ ተጨማሪ ወጥቷል መሰል፣ እሱ ስራ ላይ ስለሆነ ነው። ሌላ ተጨማሪ ነገር አለ። ሌላ ተጨማሪ ነገር ከምን አዳነ? እሺ ኤፌሶን ምዕራፍ አምስት ኤፌሶን ምዕራፍ አምስት መሰለኝ። እሺ ከድቅድቅ ጨለማ ወደሚደነቅ ብርሃን መጥተ እንዲህ ይላል፣ እንግዲህ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ነገር አያታላችሁ። እንግዲህ ከእነሱ ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን በጌታ ብርሃን ናችሁ። አያችሁ፣ አሁን ምን ሆነናል? በጌታ ብርሃን ሆነናል። ስለዚህ ወደ ብርሃን መተናል ማለት ከድቅድቅ ጨለማ ወደሚደነቅ ብርሃን መተናል። ከዛስ አንደኛ ቆሮንቶስ ማነው ቆላሲያስ ምዕራፍ ቆላሲያስ ምዕራፍ አንድ ላሳያችሁ ምን እንደሆነልን ምን ያልሆነልን ነገር አለ። እንዲህ አለ ቁጥር 14 ላይ እርሱ ከጨለማው ስልጣን አዳነን። የጨለማው ስልጣን ያያችሁ፣ ከጨለማው ስልጣን አዳነን። ቤዛነትን እርሱም የኃጢአትን ስርየት ወደ ያገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን፣ ወደ ክርስቶስ መንግስት መጣን። አያችሁ፣ የኃጢአት ስርየት የኃጢአት ይቅርታ አገኘን፣ ወደ ክርስቶስ መንግስት መጣን፣ ከጨለማው አገዛዝ አዳነ። የሰው ልጅ በክርስቶስ መንግስት ውስጥ ካልሆነ በጨለማው መንግስት ውስጥ በዲያብሎስ መንግስት ውስጥ ነው የሚሆነው። እኛ ደግሞ ምን ብለናል? ከጨለማው መንግስት አዳነን፣ ቤዛነትን እርሱም የኃጢአትን ስርየት ወደ ያገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ጋይስ መንግስተ ሰማይ ወርሰናል። መንግስተ ሰማያት ያወርስልናል ለሚባለው ብዙ ጊዜ አይደለም፣ መንግስተ ሰማያት ወርሰናል። የመንግስተ ሰማያት ወይም የእግዚአብሔር መንግስት ማለት እግዚአብሔር የሚያስተዳድርበት የእግዚአብሔር ልጆች ያሉበት ነው። ወደ እሱ መተናል። እሺ እህታችን ኤፌሶን ምዕራፍ አንድ ብላኛለች። ዘምዘም በጣም ተወዳጅ እህት ኤፌሶን ምዕራፍ አንድ ኤፌሶን ምዕራፍ አንድ ቁጥር 7 በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን፣ እርሱም የበደላችን ስርየት ነው። የኃጢአት ይቅርታ አገኘን። የኃጢአት ይቅርታ አገኘን። እሺ አሸኑ ምን ነገራችሁ። በነገራችን ላይ ምዕራፍ ሁለት ላይ ብንሄድ ህይወትን አገኘን ይለናል። ምዕራፍ ሁለት እንዲህ ይላል ነገር ግን እሱ በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆን ጊዜ ከክርስቶስ ጋር ህይወትን ሰጠን። ከዛ በጸጋ ድናችኋል። ጌታ ይባርክሽ። አያችሁ እንዲህ ይላል፣ ጸጋው በእምነት አድኗችኋልና ትድናላችሁ አይደለም፣ አድኗችኋል ኦልሬዲ።
ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ይሄ ነው እውነታው። ስለዚህ መጽሐፍ ቅዱሳችን ከምን ከምን እንዳዳነን በግልጽ ይናገራል። ኢየሱስ ያድናል ስንል እንደዚህ ነው። በእስልምና አስተምሮ ውስጥ መዳን የሚባል አለ ወይ ካላችሁ፣ አለ። አንድ መዳን ናት ያለችው፣ እሷም እርግጠኛ አይደለችም። ከምን መዳን ነው? አሁን ከምንም ነገር አልዳኑም ሙስሊሞች። በነገራችን ከምንም ነገር ነው ያልዳኑት። አሁን ከምንም ነገር አልዳኑም። አንድ መዳን ናቸው ያለቻቸው፣ እሷም ደግሞ ከገሃነመ እሳት ማምለጥ ነው። እሷንስ ይድናል ወይ? በፍጹም አይድኑ። መጀመሪያ ገሃነመ ገብተው አግኝተዋት ነው የሚወጡት። በእስልምና አስተምሮ አንድ ብቻ ናት። እሷም ቻንሷ የኔን ያክል ቻንስ ነው። አንድ ሙስሊም የኔን ያክል ቻንስ ነው ያለው። ለምሳሌ በአባቱ ጀርባ በአባቱ ወገብ ለገሃነም ተፈጥሮ ከሆነ እኔ ደግሞ ለገነት ተፈጥሬ ከሆነ አሁን ክርስቲያን ሆኜ እንኳ በመጨረሻ ሙስሊም ሆኜ ልሞት ይችላል። እሱ ደግሞ ሙስሊም ነው። ለገሃነም ከተፈጠረ ደግሞ አላህ ራሱ ከእስልምና ያስወጣውና ኃጢአት እንዲሰራ ያደረገውና ገሃነም ይገባ። እሺ በጣም ብዙ ቦታ አለ። አንደኛ ጴጥሮስ ከታች ያሉትንም ላስተናግድ። አንደኛ ጴጥሮስ እኔ እንዴት አድርገን እንናገር? በነገራችን ላይ ስፍር የክርስቲያን ደህንነት እኮ በግልጽ ነው። ምዕራፍ 2 ቁጥር 7 ምን ይላል? እንግዲህ ከክብሩ ለእናንተ ለምታምኑት ነው፣ ለማያምኑት ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ ሆነ፣ ድንጋይ ማሰናከያ አለት ሆነ የሚለውና ቁጥር 9 እሺ፣ ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ ቅድም የተናገርኩት እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ ከፍል አድርጋት ነው። ይኸው ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃን ማነው የደወለው? ይቅርታ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉስ ካህን የተመረጠ ትውልድ፣ የንጉስ ካህን ለርስቱ የተለየ ወገን ናችሁ ትሆናላችሁ። አይደለም ናችሁ ነው የሚለው። ከድቅድቅ ጨለማ ወደሚደነቅ ብርሃን ስሙ ይባረክ። ሊንዳ እሺ፣ ሮሜ ምዕራፍ 3 ቁጥር 22 እርሱ ለማያምኑ የእግዚአብሔር ጽድቅ ነው። ገላትያ 3:13 እሺ፣ ገላትያ 3:13 አሸን ነው። በነገራችን ላይ እኛ እንደዳን የሚናገር ከምን እንደዳን የሚናገር ገላትያ ምዕራፍ 3 ቁጥር 13 ቁጥር 13 ምን ይላል? በእንጨት የሚሰቀለው የተረገመ ተጽፏልና ክርስቶስ ለእኛ እርግማን ሆኖ ከሕግ እርግማን ዋጀን፣ ከሕግ እርግማን ነፃ ወጥተናል። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባትን አግኝተናል። መግባት አለልን። ኦልሬዲ ገብተናል። ዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለም እንዲሁ ወዷልና። 3:16 ይኸው እንደውም 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲወዷልና ይልና ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ ወደ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም፣ በማያምን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በእርሱ የሚያምን ግን አይፈረድበትም። እሺ አሁን ያመለጥንበትንማ ምንም ጥያቄ የለም። ማሜ የት አለ? ጥያቄ ካለ ለምን አትልክም ታዲያ? ሮሜ ምዕራፍ 10 ገና ጠላቶች ሳለ ቅድም ጠቅሼዋለሁ። እሺ መሐመድ የውልክ ይላል ዳቦ በቡሊ በበላው ኦኬ። ማሜ ቲቶ ምዕራፍ 3 ነው። ቲቶ ምዕራፍ 3 ከቁጥር 3 እሱ በጣም እንደውም ቀድሞ ምን እንደነበርን የሚናገር ክፍል ነው።
ምንም ቲቶ ምዕራፍ 3 ስንት ከፈለ? ቲቶ ምዕራፍ 3 ከቁጥር 3 እሺ፣ ምዕራፍ 3 ይሄው ቁጥር 3 ምን ይላል? ከቁጥር 3 ጀምሩ። ነገር እንዲህ ይላል፣ እኛ ደግሞ አስቀድሞ የማናስተውል ነበርንና የማንታዘዝ የምንስት ለምኞትና ለልዩነት ተድላ እንደ ባሮች የምንገዛ በክፋትና በምቀኝነት የምንኖር የምንጣላ እርስ በርሳችን የምንጠላላ ነበር። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሆነ መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያም መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በጌታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። ቃሉ የታመነ ነው። እግዚአብሔርን የሚያምኑ በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህ ነገር መልካም እና ለሰዎች የሚጠቅም ነው ይላል። እሺ፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለልሱ ልጆች ልንሆን አስቀድሞ ወሰነን። ኒና ያለችው ኢየሱስ ያድናል፣ ኢየሱስ ጌታ ነው የምንለው በምክንያት ነው። ድነን አይተነው ነው። ድነናል ጋይስ፣ ድነናል። ከምን ካላችሁን፣ ከዓለም ድነናል፣ ከኃጢአት ድነናል፣ ከዲያብሎስ አገዛዝ ድነናል፣ ከሞት ድነናል፣ ከሞት ፍርሃት፣ ከገሃነም ፍርሃት ድነናል። አንጠፋም፣ የዘላለም ሕይወት አግኝተናል፣ የእግዚአብሔር ልጆች ሆነናል፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። ብንጠቅሰው አያለቅም። እኔ እነግራችኋለሁ፣ በነገራችን ላይ የሄዳንበትንና ያገኘነውን ነገርማ እንኳን ተናገሩ ብላችሁን እኛም በሉ ብለሉ በሉ ተናገሩ ተናገሩ ይለናል። ኤቭሪ ክርስቲያን ያውቃል። እሺ፣ ኃጢአትን አትሰሩም ወይ የሚላለ። ስለዚህ ለዚህም መልሳለን። አንደኛ ዮሐንስ ምዕራፍ 2 እንዲህ ይለናል። ምዕራፍ 2 ኃጢአት አትሰሩም ወይ ታዲያ ከዚህ ሁሉ ድናችሁ ሲለን፣ ልጆች ሆይ ኃጢአትን እንዳታደርጉ ይህን ጽፌላችኋል። ማንም ኃጢአትን ቢያደርግ ከአብ ዘንድ እንጠበቃለን፣ እሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። መጀመሪያ እንዳታደርጉ ይለንና ግን ብናደርግ ክፍተቶች እንዳለብን ይነግረናል። ብናደርግ ግን በአብ ዘንድ ምን አለን? ጠበቃ አለን፣ እርሱም የኃጢአታችን ማስተሰሪያ ነው። ኦልሬዲ የኃጢአት ማስተሰሪያ የሆነ ክርስቶስ የአዲስ ኪዳን በግ በመስቀል ላይ ሞቶልናል። የኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ይላል። ስለዚህ አንተን ብትመጣ ለዚህ ኃጢአት ማስተሰሪያ አለው እና በክርስቶስ ኢየሱስ ምንና አገኝ። ስታጠፋ አንድ ኃጢአት እንዳትሰራ ኃጢአት እንዳንሰራ ነው እኛ የተጠየቅነው። ኃጢአት ማንሰራም፣ ኃጢአት ከሰራን ግን በአብ ዘንድ ይጠበቃለን ነው። ተተሳሳት። ከዛስ ምን አለው? ሮሜ ምዕራፍ 12 ይችል ላሳያችሁ። ዕብራውያን ምዕራፍ 12 ልጅ ሲያጠፋና ሌላ ሲያጠፋ እንደ አይነት አይደለም። ምዕራፍ 12 ላሳያችሁ እንዲህ ይላል፣ እንደ ልጆችም ከእናንተ ጋር ልጆች ሆይ የጌታን እሺ ይቅርታ፣ ይኸው እንደ ልጆች ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃል። በሚገስጽ ጊዜ አትድከም፣ ጌታ የሚወደውን ይቀጠዋልና የሚቀበረውን ልጁን ሁሉ ይገርፈዋል ብሎ የነገርኳችሁን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጅ ያደርጋችኋልና። አባቱ የማይቀበለው ልጅ ማን ነው? ነገር ግን ሁሉ የቅጣትን ተካፋይ ሆነዋልና። ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁ። የልጅነት ጥቅም ተመልከቱ፣ ትቀጣላችሁ ዲቃሎች ስላልሆናችሁ። ከዚህ በላይ የቀጡን የስጋ አባቶቻችን ነበሩን፣ አናፍራቸውም ነበር። እንዴት ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልኖር በተገባን። እነሱ መልካም ሆኖ እንዴት ታያቸው? ለጥቂት ቀን ይቀጡን ነበርና
እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። ስለዚህ አባታችን እግዚአብሔር ነው በዚህ ምድር ላይ ለምን ሰራት ለያንዳንዱ ከቅድስናው ተካፋይ እንደሆነ እንደ ይቀጣናል። አባቱ የማይቀጣ ሰው ምንድነው? ዲቃላ ነው። ስለዚህ እኛ የእግዚአብሔር ልጆች ነን። ስለዚህ ምን አንልም ማለት ነው? እማንቀጣ አይደለንም። እግዚአብሔር አምላካችን ከቅድስናው ተካፋይ እንድንሆን ይቀጣናል። ከቅድስናው ተካፋይ ማለት ከጽድቁ ተካፋይ እንድንሆን የሚቀጣ በየት ነው የምንቀጣው? በምድር ላይ። ስለዚህ የሰው ልጆች ኃጢአት ሲሰሩ፣ ክርስቲያኖች ኃጢአት ሲሰሩ በምድር ላይ ይቀጣሉ እንጂ ገሃነም በፍጹም አያገኛቸው። የገሃነም ፍርሃት ከሞት ፍርሃት፣ ሞት ማለት ገሃነም ሞት ተብሎ ነው የሚጠራው። ከሞት ፍርሃት ከገሃነም ፍርሃት ነፃ ወጥተናል። እግዚአብሔር ይመስገን ለክብሩ። ይሄ ደግሞ ከምን የተነሳ ነው? ይሄ ደግሞ ከምን የተነሳ ነው ሲባል፣ አይ ማንም እንዳይመካ ከስራ አይደለም። ማንም አይመካ ከስራ አይደለም። ከምንድን ነው? ከእግዚአብሔር ምሕረት እና ቸርነት የተነሳ ነው። ለስሙ ክብር ይሁን። ለዛ እኮ ነው እኛ ደስታችን ቅጥ ያጣ የሚመስለው። በቃ ደስታችን ወደር የለውም። መንገድ ላይ እንጮኋለን፣ እንሰብካለን፣ እንዘምራለን፣ እግዚአብሔር እናከብራለን። በቃ የሆነ ደስታችን ይታወቅብናል። ለምን ሲባል ከዘላለም ገሃነመ እሳት አምልጠን የማታውቀውን ነገር አትክፈት እና እኛ እንሰማለን። ወደዚህ ትርጉም ወደ ያለው ማለት ኤፍሶር አቤት፣ ትርጉሙን የማታውቂውን ነገር በኃይል ከፍተሽት ከምትረብሽን ስለማውቀውና ስለማላውቀው አንተ እስኪ ተርጉሚልን። አሁን ያለው ምንድን ነው? ይህ በእናትህ እኔ አሁን ልጠይቅህ ነው የመጣሁት። ለምን ትናደጃለሽ ታዲያ? አውቀዋለሁ። እናንተ ነው ቀድመህ እኮ ነው አታውቂውም ብለህ ደምድም ስለን ያለማወቅ ካወቅሽው ነገርኛ አብሳይ 90% ሙስሊም ስለማያውቅ ላቅ እና ልተረጉም አይደለም የገባው ጥያቄ ጠይቅ ነው ጠይቁ። ታዲያ ካልተረጎምሽው ለምን ትከፍቻለሽ አንቺ? እኛ ትርጉም የማይታወቅ ነገር ለምን እንሰማለን? በመጀመሪያ ደረጃ ማለት ነው አንተ ዝም ብዬ ስከታተል ጥላቻ አለብህ። ጥላቻ ጥሩ አይደለም። ሰውን መስበክ እስልምናን በጣም ነው የምጠላው። ሙስሊሞችን ደግሞ በጣም ነው የምወዳቸው። ምክንያቱም ለምን እንደምጠላው ታውቂያለሽ? ስቱፒድ ነሽ። እኔ አንቺን በጣም ነው የምወድሽ። ስሚ ስቱፒድ አይባልም እና ጠላለሁ ትላለህ። ከሚጠላኝ ሰው ጋር እስልምናን በጣም ነው የምጠላው። ሙስሊሞችን በጣም ነው የምወደው። አንቺን በጣም ነው የምወድሽ። ከነፍሴ ነፍሴን እስከ መስጠት ድረስ ነው የምወድሽ። ይኸው እስልምናው ግን አንቺን ገሃነም ውስጥ ስለሚያስገባ ትምህርቱን በጣም ነው የምጠላው። ሰውዬ ሁሌ ገሃነም ትላለህ። ከአንተ እርግጠኛ ነህ? አሁን እዚህ ጋር ሁለት የስ እርግጠኛ ነኝ ገሃነም እንደማልገባ ነበረ ላውራ። ሁለት የተጣረሱ ነገሮችን ተናገርክ። መጀመሪያ እኛ ድነናል አልክ። ከዛ በኋላ ደግሞ እንቀጣለን አልክ። ምንድን ነው በቃ ከዳንክ ዳን ይነናል ማለት የዳነው ከገሃነመ እሳት ነው እንጂ ከእግዚአብሔር አባትነት ካይ ስሚያ፣ እኛ ገሃነመ እንኳን እንቀጣም። መጀመሪያ የምንቀጣበትን እንገርሽ። አባት በቤቱ ሲያኖረ እንትናት ብለህ ታስብ። ስሚያ በቃ መጀመሪያ ጥያቄ ጠይቅሽል። ኦኬ፣ ካንም ላይ ትቀጣም እዚህ ነው የምትቀጣው። ሰምቻለሁ። ይቀጣል እግዚአብሔር አልክ። ስሚያ ተቆይ ላይ ነው የሚቀጣን አልክ። እስኪ ስሚ ሰምቻለሁ እኮ ምድር ላይ ገሃነም ላይ አንቀጣም አልክ። ምድር ላይ ነው የሚቀጣን እግዚአብሔር አልክ። ኦኬ እግዚአብሔር ምድር ላይ የሚቀጣችሁ ከሆነ እዚህ አሁን ምድር ላይ ያለ ያጠፋ ሁሉ ፕሮፐር የሆነ ቅጣት ተቀጥቷል። አንድ ሰው ወንጀል ሰርቶ ቀጥቶታል። ምክንያቱም ይሄም ትክክለኛ ዓለም አይደለም እኮ አይስምኝ መተላለፊያ ዓለም ነው ብለን የምናስበው አይደለ እኛም እናንተም። ስለዚህ ትክክለኛ ፍርድ አለ። እግዚአብሔር ባደረግኩት ወንጀል እዚህ ቀጥቶኛል ብለህ ታስባለህ? ወይም ደግሞ ህዝብ የዓለም ህዝብ ተቀጥቷል ብለህ ታስባለህ? ኦኬ የዓለም ህዝብ አይደለም። እናንተ እኮ አትቀጡም። እናንተ ገሃነም ነው የምትቀጡት። ክርስቲያን ኦኬ፣ እኛን ተወንና እኮ ላውራ ታዲያ። እስኪ ታውራ ላውራ ታዲያ። ነው ዝም ብለሃለው። ዓለም ላይ ያለ ክርስቲያን ህዝብ በሰራ ወንጀል ምድር ላይ ተቀጥቷል ብለህ ታስባለህ? ጠየቅሽኝ። አሁን ሁለተኛ ከሆነ የጠየቅሽኝ እኔ መመለስ እችላለሁ። አየሽ መመለስ እችላለሁ። እሺ እንግዲህ ፕሮፐር የአባት ልጁን የሚቀጣበት ቅጣት ፕሮፐር ቅጣት ነው ወይ ሲባል እንደ አባቱ መቅጫ መንገድ እንደወደደ ይኸውልሽ ምን ይላል መሰለሽ፣ እርሱ መልካም ሆኖ እንደታያቸው አባቶች ይቀጡን ነበር አለ። የዚህ ሀገር ዓለም አባቶች እርሱ ግን ከቅድስናው እንዲነ
ስንካፈል ለጥቅማችን ነው የሚቀጣን ነው የሚለው። ስለዚህ ይሄነ ፕሮፐር አይነህን ስለአወጣ አይነህን አወጣለሁ በሚል ሳይሆን አባት ልጁን በሚቀጣበት መቅጫ። ለምሳሌ የኔ ልጅ ሞባይል ቢሰርቅ ማለት ሞባይልን ቢሰብርብኝ ልጄ ነው። ስለዚህ ምን አደርገዋለሁ? ቂጡ ስር ገብቼ ቆነጥጠዋለሁ። ልጁ ነኝ። ተመጣጣኝ ሞባይሉን ካልከፈልክ አልለው። ምክንያቱም ልጅ ነው። የተከፈለለት ዋጋ አባትነት ነው። ገብቶሻል? ስለዚህ እኛ የእግዚአብሔር ልጆች ነን። ለዛ ለተላለቁ ለሰራናቸው ኃጢአት በሙሉ በመስቀል ላይ ዋጋ ተከፍሎልን፣ ስለዚህ ላጠፋናቸው ጥፋቶች አባት በሚያስተምር መልኩ ድጋሜ ኃጢአቱን በማይሰራ መልኩ ወይም ደግሞ በሰራ ሰዓት በሚጸጸት መልኩ እግዚአብሔር ይቆነጥጠናል፣ እግዚአብሔር ይገርፈናል፣ እግዚአብሔር ይቀጣናል። ከቅድስናው እንድንካፈል ለጥቅማችን ነው የሚቀጣል እንጂ ይሄ እጅ በእጅ ሆነ አቻ ባቻ የሆነ ቅጣት አይደለም። ስለሱማ እኮ በመስቀል ላይ ክርስቶስ ሞቶልናል። ለእያንዳንዱ ኃጢአት የሚገባው ገሃነም ነው። የገሃነምን ደግሞ ቅጣት ክርስቶስ ኢየሱስ ከኛ ላይ ሽሮልናል። ስለዚህ ከዛ ያነሰ በምድር ላይ በበሽታ የተቀጡ ሰዎች አሉ፣ በሞት የተቀጡ ሰዎች አሉ፣ በማጣት የተቀጡ ሰዎች አሉ፣ በእግዚአብሔር ቁጣ በሀዘን የሚቀጡ ሰዎች አሉ። ብዙ አይነት አቀጣጥ አለ። እግዚአብሔር ይመጥናል ባለው ለልጆቼ ይመጥናል ባለው ቅጣት ይቀጣናል፣ ለጥቅማችን ሲል ማለት ነው። ሰምተሽኛል? አዎ ሰምቻለሁ። ግን ያው እንትን አይደለም ዝም ብለህ አለሳልሰህ አደባዝበህ ቆጥጠህ ምናምን ብለህ ይሄው አልኩ። አዎ አለሳልሽ ነው። በነገራችን ላይ የልጆቹ ቅጣት የተለሳለሰ ነው፣ እሱ እንዲታወቂ ነው። በመስቀል ላይ ዋጋ ስለተከፈለላችሁ አምላክ በሰውነት ምድር ላይ መጥቶ ስለነሱ ስለ ፍቅሩ ሲል ስላደረገላቸው ምንም አይነት ወንጀል ብሰራ በቃ እግዚአብሔር በቃ መጥፎም ብሆን ክፉም ብሆን ሰዎችን ባርድ ባሰቃይ ኦሬዲ ስላመንኩኝ መንግስተ ሰማያት ወርሳለሁ ብዬ ምንም ነገር መስራት እችላለሁ። አይደለም አይደለም፣ አየሽው አይደለም፣ እንደሱ የሚባል ነገር ቢያርድ መጀመሪያ። ቆይ ስሚኛ፣ ምንም ሊገባ አይችልም። እስኪ ስሚ ስሚ፣ እስኪ መጀመሪያ ጥያቄ ጠይቀሻል መስማት እንዴ? በጥያቄ ላይ ወሬ ወረደ እኮ። ዝም ብዬ እኮ ነው እያዳመጥኩ ያለው። አንተ ዝም ብለህ ነው ጥያቄ ጠየቅሽ። ይኸውልሽ ጥያቄ ከጠየቅሽ ጥያቄ እየጠየቅሽ አይደለም፣ መልስ አይደለም የምትፈልገው። መልስ ምን ትሰሪያለሽ ታዲያ እዚህ? መልስ ካልተመለሰልሽ ሚውት አድርጊና ስል ካልተመለሰልሽ ምን ትሰሪያለሽ ታዲያ? አንደኛ ባርድ ብገድል የሚባል ነገር የለም። መጽሐፍ ቅዱስ ምን ብለናል? አንዱን ረስተሽ አንዱን አንጠልጥለሽ ነው እንጂ ቲቶ ምዕራፍ ሁለት ላይ ከአመፃ ሁሉ አድኖናል። እኛ አመፀኞች አይደለንም። የአመፅ ስራ ማንሰራም። አምላካችን ከአመፅ አድኖናል። ክርስቲያን ማለት ከአመፅ የዳነ ማለት ነው። ላሳየሽ መድኃኒታችን ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ አይ ምን አይነት ልቦና ሰጥቶናል ማለት ነው። መልካሙን ለማድረግ የሚቀናውን ገንዘቡ የሆነውን ህዝብ ለራሱ ያነጻ ዘንድ እሱ ስለ ነፍሱን ስለኛ ሰጥቷል። ስለዚህ መልካሙን ለማድረግ የምንቀና የምንሮጥ ሰዎች እንጂ ሰው ለመግደል ለማጥፋት የምንሄድ አይደለንም። እሱ ቸርች የሚመጣ ቤተክርስቲያን የሚመጣ ግን ዳግም ያልተወለደ ሊሆን ይችላል እንጂ ዳግም የተወለደ በክርስቶስ ኢየሱስ አምኖ ዳግም የተወለደ ሰው መልካሙን ለማድረግ የሚቀና ልቦና ማንነት ሰጥቶናል። የሞተልንም ስለዚህ ሀሳብ ነው። ግን እኛ ኃጢአት አንሰራም ወይ ሲባል ኃጢአት እንሰራል ይላል አንደኛ ዮሐንስ ምዕራፍ ሁለት ላይ አንብቤ ያለው ቅደም ተከተሉ ለሰማው አንድ ጥቅስ ብቻ ሳይሆን የምንሰማ መስማት ያለብሽ ሁሉንም ሀሳብ ለመረዳት ፈቃደኛ ካልሆንሽ መረዳት አትችይም። መጀመሪያ ጥያቄ ከጠየቅ መስማት አለብሽ። ምዕራፍ ሁለት ላይ አንደኛ ዮሐንስ ምዕራፍ ሁለት ላይ ምን ይላል? ልጆቼ ሆይ ኃጢአትን እንዳታደርጉ ይህን ጽፌላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ይጠበቃል። እነሱ ጻድቅ የሆነው ኢየሱስ ክርስቶስ ነው። ስለዚህ ምን ማለት ነው? ኃጢአት ጭራሽ እንዳትሰሩ መስራት ክልክል ነው። ነገር ግን በኃጢአት ብትሰሩ ቢፈጠር ኃጢአትን መስራት የተከፈለላችሁ ዋጋ አለ። ያ የተከፈለላችሁ ዋጋ የኃጢአታችሁ ስርየት ነው። ይንሳ የኃጢአት ስርየት ታገኛላችሁ አትጠፉም ነው የሚል። ስለዚህ እኛ ጭራሹንም ኃጢአት መስራት የለብንም። ጭራሹንም ኃጢአት ላለመስራት እየተንቀሳቀስን ኃጢአት ብንሰራ ግን በአብ ዘንድ ይጠበቃለን። ለተሰራው ኃጢአት ምን አለን? የኃጢአት ይቅርታ አለን። በዛ ላይ ደግሞ ቅጣት አለ። ሱሪው ላይ ሸና ተብሎ ገሃነም የሚገባ ሙስሊም ፌር ነው ታያለሽ? ሱሪው ላይ እኮ ሽንቱ ጠብ ስላለ ገሃነም ገብቶ የሚቃጠል እዚስ ፌር ባይዘወይ? እውነታውን እናውራ ከተባለ ሙስሊም ሆኖ ስራ ሰርቶ እየሰገደ ሱሪው ላይ ሽንቱ ተንጠባጠበ። እንደዛ ክፉ ካልሆነ አምላካችን እግዚአብሔር
ሃሎ መሐመድ አበባው ይላል። ጀግናው ጀግናው ጫጫታ ነው። ሆኖ ይሆነም የሚጮዋል መንገድ ዳር ነህ እንዴ? አይሰማም። ጆሮአችንን ኢየሱስ ለመስማት ለመረዳት ግቡ። ጥያቄ ጠይቃችሁ አይደል? መልስ ለመስማት እድል ስጡ። እሺ እሺ ሙድ ሰላም ነው? እግዚአብሔር ይመስገን። እንዴ አለን? አልሐምዱሊላህ። ስለ ወንጀል እያነሳችሁ ነው መሰለኝ። ስለ አጥያት ስለ ወንጀል አላነሳንም። ማለት እግዚአብሔር እንደማራችሁና ወንጀል ቢሰራ ምንም ቅጣት እንደሌለው አባት ልጁ እንደሚቀጣ ነው ያያል። ለዛ ያሳየውኩ አላን። የምትሰማው ሌላ ነገር ነው ከኔ ጋር? ከኔ ነው የሰማው ሌላ ሰው ነው ሰንተ የመጣው? አይ እያነበብ ስለነበረ እኮ ነው አባት ልጅ። እና ታዲያ ቅጣት ማለት እኮ ብዙ አይነት። ለምሳሌ እኛ የእግዚአብሔር ልጆች ነን፣ ለተሰራው ኃጢአት ሁሉ ዋጋ ተከፍሎልናል። ግን ያ ተከፈለ ተብሎ ኃጢአት ስንሰራ ዝም አንባልም። አባት ልጁን በሚቀጣበት መቅጫ እግዚአብሔር ይቀጣናል ብለናል። ቅጣቱ ግን ምድራዊ ቅጣት ነው። ስለዚህ ክርስቲያኖች ሁሉም የእግዚአብሔር ልጆች ናቸው ማለት ነው? ከኢየሱስ እኩል ናቸው ማለት ነው ሁሉም? አይደለም፣ አይደለም። ለኢየሱስ ደግሞ ሌላ ጥያቄ ነው። እኛ ደግሞ የእግዚአብሔር ልጅ እንዴት እንደሆን እንላሳየን። ኢየሱስ የእግዚአብሔር ልጅ ነው ስንልም ማለት ነው። እና እኛ የእግዚአብሔር ልጅ ነን ስንባል የሮሜ ዮሐንስ ወንጌል ምዕራፍ 1 ቆይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ቆይ፣ ይቅርታ፣ እንዴት እኛ የእግዚአብሔር ልጅ እንደሆን ያሳየናል። ልጅ ማለት ታውቃለህ? ልጅ ማለት ልጅ ነው። እሺ ስማሽ፣ ስማሽ፣ ልጅ ማለት ልጅ ነው ማለት ምን ማለት ነው? አባት አለ ልጅ አለ ማለት ነው። ሁል ጊዜ እንደዛ ነው የሚባለው? ለምሳሌ መንገድ ላይ አንድ ሽማግሌ ልጅ ሆይ ቢሉ ሆይ ወልደውሃል ማለት ነው? አይ የተለመደ ሰውኛ ነው። ሰው ልጅ ይወልዳል። ያው የሌላውም ብዙ አይነት አገላለጾች አሉ ማለት ነው። ለምሳሌ አይሻ የምእመናን እናት ትባላለች። አመጣ ወልዳቸዋለች ማለት ነው። ሰውኛ ነው። ይሄ እኮ ሰው ነው። ሰው ሰውኛ ሰውኛ ጎበዝና መፈረ ሰው ሁሉም ቋንቋ እኮ ሰውኛ ነው። ሌላ ላይ አይ ፈጣሪ ፈጣሪና ሰው ነው። የፈጣሪ አይደለም ፈጣሪና ሰው ቋንቋ ነው የምናወራው። ልጅ ማለት ምን ማለት ነው እያልን እያወራን ያለ የአብ ልጅ ነን። የአብ ልጆች ነን እኮ እያልኩ አብ ማለት ፈጣሪ ነው አይደል? ወይኔ ልጅ ማለት ትርጉሙ ሁልጊዜ በምጥ የተወለደ ማለት አይደለም። ትርጉሙ አለህ እኮ። እሺ እዚህ ጋር ገለጽ ምን ለማለት ነው? እሺ ገለጽ ስማሽ። እሺ እኮ ተረጋጋልኩ እኮ ለዛ ነው። እኔ ላሳይ ነው እንዲህ ይላል። በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። ማለት በዓለም ነበረ፣ ዓለም የተፈጠረው በእሱ ነው፣ ዓለምም አላወቀውም ማለት ነው። እርሱ የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉት ሚልና ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። አሁን ተመልከት፣ አምነዋል፣ ተቀብለዋል፣ በሕይወት አሉ ማለት ነው። እነዚህ በሕይወት ያሉ ሰዎች ሲያምኑ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው፣ ክርስቶስ ሰጣቸው። ስለዚህ እኛ የልጅነት ስልጣን የተሰጠን ከጊዜ በኋላ ልጅ ይሆን እንጂ በመወለድ በምጥ ሚስት አግብቶ በመወለድ የተደረገ ነገር አይደለም። የአምላክ ልጆች ነን ስንል አምላክን ኢየሱስ ክርስቶስን በማመንና በመቀበል የተሰጠን ስልጣን ነው። እነርሱም ከእግዚአብሔር ተወለዱ እንጂ ቆይ ስማኝ፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ ያልተወለዱም ይላል። ከእግዚአብሔር ተወለዱ ማለት ምን ማለት ነው? ቁጥር ምዕራፍ 3 ላሳይህ። ምዕራፍ 3 ከእግዚአብሔር መወለድ ማለት ምን ማለት እንደሆነ ይነግረናል። ምዕራፍ 3 ምን ይለናል? እሺ ይቅርታ፣ እንዲህ ይላል። ኢየሱስም መልሶ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ
ካልተወለደ በቀር ወደ እግዚአብሔር መንግስት ሊመጣ አይችልም። ስለዚህ ከእግዚአብሔር መወለድ ማለት በክርስቶስ ኢየሱስ ካመን በኋላ ከውሃና ከመንፈስ መወለድ ማለት ነው። ስለዚህኛ የእግዚአብሔር ልጅ ሆነው በመንፈስ ከመንፈስና ከውሃ በመወለድ ነው። በማመንና በመቀበል ያገኘነው ልጅነት ነው። ኢየሱስ የእግዚአብሔር ልጅ ነው ሲባል ግን ከኛ ይለያል። ዮሐንስ ወንጌል ምዕራፍ እሱስ እንዴት ነው ተወለደው? እሱ ተወልዶ አይደለም ላሳየ። ዮሐንስ ወንጌል ምዕራፍ 5 ላይ እንዲህ ይላል፣ ቁጥር 17 ላይ እንዲህ ይላል፣ ቁጥር 17 ላይ ይቅርታ፣ ምዕራፍ 5 እሺ፣ ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል፣ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። ምን አለ? አባቴ አለ። ቁጥር 18 ላይ ሐዋርያ ዮሐንስ ጸሐፊው ምን ይላል? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር። አባቴ ሲል ምን እያለ ነው? ከአብ ጋር የተስተካከልኩ ነኝ እያለ ነው። የኢየሱስ ክርስቶስ የእግዚአብሔር ስማ ስማ ልጨርስ ቆይ እስኪ ልጨርስ ሐሳቤ ልጨርስ። ስለዚህ እዚህ ዮሐንስ ወንጌል ምዕራፍ 5 ላይ ኢየሱስ እግዚአብሔር አባቴ ነው ሲል ከእግዚአብሔር አብ ጋር የተስተካከልኩ ነኝ ማለቱ ነው። የእግዚአብሔር ልጅ እግዚአብሔር እንደ ማለት ነው ትርጉም። እሺ ጨረስክ? እሺ ጨረስክ? ገብቶሃል ወይ? ጨርሻለሁ። ገብቶኛል። እኔ የምለው አሁን ጥያቄም ማቅረብ ትችላለህ እ ጥያቄም ማቅረብ ትችላለህ ካልገባ። እሺ እኔ አሁን ያለው ጥያቄ ማለት ነው ምን መሰለ፣ እናንተ ጋር ያው ወንጀል ብትሰሩ አባት ልጁ እንደሚቀጣ የሚቀጣችሁ ከሆነ፣ ስለዚህ ኢየሱስም ለእናንተ ትብሉት ስለተሰቀለ ወንጀላችሁ ስለተማራችሁ የሰዎች የሌሎች ህዝቦች ህይወት አደጋ ላይ ነው ያለው ማለት ነው። ስለዚህ እግዚአብሔር የማይቀጣችሁ ከሆነ አንድ ሰው ምእመን ወይም የማይፈራ ከሆነ ቅጣት ከሌለበት ማዲን አባት ያው ቅድም እኮ ቅጣት አለ ብያለሁ። ቅጣት የለም ማለት ነው አባት ልጁ እንደሚቀጣ የገደለውን ሰው። ስለዚህ አንተ ሞባይል ቢሰብር አልክ እኮ፣ ሞባይል ቢሰብር ልጄን መቶ ቆነጥጠዋለሁ እንጂ ሌላ ነገር አላደርገውም አልክ አይደል ልጄን። ስለዚህ ሌሎቹን ሰዎች ቢገደሉ የሌሎቹ ሰዎች ህይወት በክርስትና እምነት ምክንያት አደጋ ላይ ነው ያለው ማለት ነው። አደጋ ላይ እንደሆነ ይቀጣሉ ይላል። አሁን አንተ እሺ፣ እኛ ፈጣሪ ወዶናል። እየሱስ ተቀበለናል። እስኪ ዝም በል ጥያቄ ከጠየቅ ያችን ጥያቄ ልመልስልህ ይገባል። ዝም ብሎ ወደ መሮጥ አለ ትመልስልኛለህ? እሺ ቆይ ላብራራው። ቆይ ቆይ አንድ ጊዜ ወንድሜ አንድ ጊዜ አንተ ብቻ እኔ ብቻ ላውራ አላልኩም። ይኸውልህ የምታወራው እኔ ያልኩህን ሰምተህ ከሆነ ከእኔ ከተናገርኩት ተነስተህ ነው እንጂ እኔ አላልኩትን እየጨየጫንክ አይሆንም። ቅጣት አለ ወይ? አዎ በደንብ አዳምጫለሁ። ቅጣቱ እናንተ ናችሁ ሙስሊሞች እንጂ ገነጋን የምትወርዱት እኛ ቅጣት የለብንም እዚህ ነው የምንቀጣው የሚያልከው አላልኩ። እና ቀለል ያለ ቅጣት ነው የምንቀጣው ብላል ብላል። ቅድም ለልጅቷ እኮ ስትላት ነበር እኮ ስማኝ፣ ያልኩትን ልንገርህ አሁን ያልኩትን ልንገርህ በመጽሐፍ በእናንተ አስተምሮ መሰረት የሙስሊሞች ህይወት አደጋ ላይ ነው ማለት ነው። ስማ ያንተ ምን ስለዚህ ገዳይ ስላላችሁ ሙስሊሙ እናንተ ጋር እንደው ማለት ማልን የምን ነው ልጅላል? እሺ ቆይ ስማኝ፣ ቆይ ስማኝ፣ የሰማው ነው እባክ አሎ ነጀር አንደኛ እናንተ ለመጣፉ ነው እኮ ዝም በላ እንዴ እያወራ ነው እንዴ ያወራ የምትለኝ? እሺ በደንብ ስሙኝ ከታች ያላችሁ። አንድ ክርስቲያን በምድር ላይ ኃጢአት ከሰራ ረባክ አንድ ክርስቲያን በምድር ላይ ኧረ እኔ እያወራሁ አይደለም እና ምን እያልክ ነው? እያወራሁ አይደለም ይለኛል እንዴ? ሚውት አርግሽ፣ ሚውት አርግ፣ ሚውት አርግ። እሺ ሚውት አድርግ። አሁን ጥያቄን ታቀርባል። ልዩነቱን በደንብ ልንገርህ። በክርስትና አስተምሮ ውስጥ አንድ ክርስቲያን ጥፋት ካጠፋ እዚቹ ምድር ላይ ይቀጣል፣ ቅጣት አለው ብለናል። አንድ ሙስሊም ጥፋት ካጠፋ እዚህ ምድር ላይ አይቀጣም። ምን ይሆናል ማለት ነው? ገና ያኛውን አላውቅም እያለ እዚህ ሰው ይጨፈጭፋል።
ክርስትና ግን እዚሁ እንዲቀጣ ያደርገዋል። በህመም ይቀጣል፣ በእስር እንዲቀጣ ያደርገዋል፣ በሞት ይቀጠዋል። ለምሳሌ በሞት የሚቀጡ ሰዎች አሉ። ኃጢአት ሰርቶ ታግሷቸው እግዚአብሔር በሞት የሚቀጣቸው፣ በበሽታ የሚቀጣቸው አሉ። መጽሐፍ ቅዱስ ላይ እንደዚያ ያሉ ሰዎች ስላሉ በውሸት የሚቀጣቸው ሰዎች አሉ። በእስልምናስ ስለማትቀጣ እዚህ ሰው ትጨፈጭፋለህ፣ እዚያ ያለውን ገነትን የምን አውቃለሁ ትልና እዚህ ትጨፈጭፋለህ ስለማትቀጣ። የተሻለ እንደውም ያለው ምድር ላይ ተመጣጣኝ ክፍት ቅጣት የሚቀጣው ምድር ላይ እንደውም ሰው በክርስትና አስተምሮን አሁን ጥያቄ ማቅረብ ትችላለህ። ሚውትን አንሳና እሰማሃል። እንትን ላልከው ማለት ነው ሙስሊሞች እዚህ አይቀጡም ላልከው ማለት ነው እዚህ ቅጣት የሚባለው ክርስቲያን ሙስሊም አይለው። ሙስሊሙ ይታመማል፣ ክርስቲያኑ ይታመማል። ሙስሊሙ ይሞታል፣ ክርስቲያኑ ይሞታል። ሙስሊሙ ይራባል፣ ክርስቲያኑ ይራባል። ሁሉም ተመሳሳይ ነው። እዚህ እንደውም ቁርአን ላይ ምን ይላል? ሱረቱ ሩም ላይ ظهر الفساد في البر والبحر بما كسبت ايدي الناس ليذيقهم ببعض الذي عملوا له مدرم ላይ የባህርም ላይ የብስም ላይ ክፉ ስራዎች ተስፋፉ። በምን ምክንያት? የሰው ልጆች በሰሩት ክፉ ስራ ምክንያት ማለት ነው። ኢስላም የሚያምነው አንድ ሰው መጥፎ ስራ ሲሰራ እሱ ብቻ ሳይሆን በሱ ምክንያት ሌሎችም እንደሚጎዱ ነው። በአንድ ሰው ምክንያት ረሃብ ሊመጣ ይችላል። በአንድ ሰው ምክንያት ጦርነት ሊመጣ ይችላል። ውሸት ውሸት። እንደውም ወደ እስልምና ትግባ፣ እንደውም በእስልምና መግደል ራሱ ይፈቀዳል። እሱን ቶ ሌላ ክርክር አይፈቀድም። ይፈቀዳል እሱ እናንተም ጋር ይቻላል እሱ እስልምና ህፃንም ህፃንም መግደል ይቻላል። በእናንተ አይደለም፣ አንድ ቦታ አታመጣም፣ አንድ ቦታ አታመጣም። በክርስትና አስተምሮ ውስጥ በክርስትና አስተምሮ ከሃይማኖት ተነስቶ ግድያ የለም። በብሉ ኪዳን የእስራኤል ድንብሮ አማሊቃዎች የተገደሉት በምንድን ነው? አማሊቃዎች ቆይ አማሊቃዎችን ታውቃቸዋለህ አንተ? እዛ የተገደሉ ለምንድን ነው? ህፃንም ጭምር እንዲገደል እንደ ያዘዘው እግዚአብሔር። አማሊቃዎችን ታውቃቸዋለህ ወይ ነው ጥያቄው? እስኪ አንብበውና እንትን በለው። ለምንድን ሰው እኮ ነው የተገደለው? ጥያቄ ያነሳ አንተ እኮ ነው ጥያቄ ያነሳው። አማሊቃ ያልከኝ አማሊቃዎችን ታውቃቸዋለህ? አዎ እናውቃቸዋለን። አዎ ምንድን ነው ያደረጉት? እስኪ ንገረኝ። እሱ ሰዎች ሊገሉ ይችላሉ። ገባ? ለምሳሌ አንድ ሀገር ሌላ ደግሞ ሊገሉ ይችላሉ። አይደለም ቀጥታ ጥያቄ ነው የጠየቅኩ፣ መልስልኝ። ሳታውቅ አታውራ። እኔ አሁን ለጠየቀኝ ማስረጃ አማሊቃውያን እነማን ናቸው? ምንድን ነው ያደረጉት? እስከምን ድረስ እግዚአብሔር ታገሳቸው? በምን ምክንያት ነው እንጂ ያጠፋቸው የሚለውን ነገረን እስኪ በዝርዝር። እኛ ጋር ዝም ብሎ መግደል ይቻላል እንዴ ያለ ጥፋት? አዎ አዎ አዎ። የቱ ጋር ነው ያምጣው እስቲ ያለ ጥፋት የሚገድል? ለምሳሌ አጋሪ ከሆነ አሁን ለምሳሌ አንተን ሳይነካህ የራሱን አምልኮ ስላደረገ ብቻ ይገደላል። ሱረቱ ተውባ ማምጣት እችላለሁ። ለራሳይ ምንም ችግር የለም። ለዚህ ሱረቱ ተውባ ልክፈትልህ። ቆይ አንተን ሳይነካህ ምንም ሳያደርግ እምነቱን ስለተከተለ ብቻ ይገደላል። ሱረቱ ተውባ ሶሪ፣ ካሜራ ስለከፈት ማሳየት ይችላል። ሱረቱ ተውባ ከለምንድን ነው የመጣው? ሱራውን መጀመሪያ ታንስ ታነበዋለህ። ችግር የለም። እሱን መጀመሪያ ላይ ጦርነት ነበርኩ ሙሽሪኮ እንትኖች ላይ ምና እሱ ስለ ጦርነት የሚያወራው ጦርነት እሱን ቆይ እሱን ታስረዳናለህ። እሱ ጦርነት ላይ ነው። ስለ ጦርነት ላይ ጦርነት አውድ ላይ የተኛውም ቦታ ላይ መግደል ይቻላል። የተኛውም ሀገር ላይ ጦርነት አይደለም። ስለ ጦርነት አውድ ላይ ነው። ጦርነት አውድ አይደለም። ጦርነት ላይ ነው አይደለም። ማስረጃው እንዲያቀርብ ፍቀድልኝ። እሺ አሁን ተወው። ቆይ ወደዚያኛው ቅድም ስንግባ እሱ እኮ ያለ ማስረጃ አታውራ ነው የምልህ። ያለ ማስረጃ አላወራም። ሲያማሊቃ ግባና አንብበው። አንተ ህፃናት ጭምር ህፃናት ጡጦ የሚጠባ ህፃናት እኮ ነው የሚገደል። ማስረጃ ማቅረብ ያለብህ አንተ አይደል ያመጣኸው። አማሊቃውያን እነማን ናቸው ብዬ ጠይቀሃለሁ። ምንድን ነው ያጠፉት? ዞሮ ዞሮ ዘሮች በእናንተ ምክንያት ሙስሊሞች አደጋ ላይ ናቸው ማለት ነው። አንተ በምታስተምረው ምክንያት ሙስሊሞች ይገደሉ ይጨፍጨፉ እያልክ ነው። አይልም መጽሐፍ ቅዱስ ይገደሉ አይልም። አይልማ አንተ እያልክ ነው አንተ እያልክ ነው። ስለዚህ እያስተማርክ ያለው ነገር በሌሎች ላይ አደጋ የሚፈጥር ነገር ነው። አይልም እንደሱ አይልም እንደሱ። ይኸውልህ እኔ እንደውም አንተ ወንጀል የለብህም እያልክ ነው። እያስተማርክ ያለው ይህን ነው። አላልኩም አላልኩም። ለምን ተዋሻለህ? ለምን ተዋሻለህ? ሚውት አድርግና አላዋሸሁም። እየዋሸ ነው። እኔ ክርስቲያኖች እንደውም ካጠፉ ምድር ላይ ጭምር ይቀጣሉ እያልኩ ነው የተናገርኩት እንጂ አይቀጡም አላልኩም። ሙስሊም ነው እንደውም አይቀጣው። ለምሳሌ በእስልምና አስተምሮ መሰረት ጥፋት ያጠፋ ሰው አይቀጣም። ለምሳሌ አልይ ከእስልምና የወጡትን ሰዎች በእሳት አቃጠላቸው፣ አልተቀጣም፣ ቅጣትም አልወጣለትም። ሰው አቃጥሎ
አላህ በሚቀጣበት መቅጫ እንዴት ተቀጣለ ተብሎ ተነግሮ ግን ላጠፋው ጥፋት አልተቀጣም። መጽሐፍ ቅዱስ ግን ሰዎች ላጠፉበት ቅጣት ተቀጥቷል። ከመጀመሪያ ምድር ላይ ይቀጣል። ምድር ላይ እዛው ላይ ነው የሚቀጣው። እንደውም ስጋት የሆናችሁት እናንተ ናችሁ ስጋት ለዓለም ስጋት እስልምና። ለምን ካልከኝ አትቀጡማ ምድር ላይ አትታረሙም። እሚናገራችሁ ተሳስታችኋል የሚላችሁ ገደል። ለኛ እኮ መንፈስ ቅዱስ ይናገረናል፣ ኃጢያ ሰርታችኋል ና ተመለስ ይላል መጽሐፍ ቅዱስ። ላሳያችሁ እንዴት ክርስቲያኖችን ጥፋት ሲያጠፉ እንደሚወቅስ፣ ዓለምን እንዴት እንደሚወቅስ። መንፈስ ቅዱስ በጣም የሚገርም አምላክ ነው። ዮሐንስ ወንጌል ምዕራፍ 16 እንዲህ ይላል፣ ነገር ግን እውነት እነግራቸዋለሁ እኔ ልሄድ ይሻላቸዋል፣ እኔ ባልሄድ ወደ እናንተ አጽናኝ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱ ልክላችሁ፣ እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። አያችሁ፣ መንፈስ ቅዱስ ይወቅሰናል። እኛ ኃጢአት ስንሰራ ይወቅሰናል፣ ያርመናል፣ እንቀጣለን፣ እንታረማለን፣ እንስተካከላለን። መንፈስ ቅዱስ ያለ ሙስሊምን ማን ይወቅሰዋል? መግደል ብቻ ነው ይዞ መሳደብ ምናምን። ወቀሳ ውስጥ እንኳ መንፈስ ቅዱስ የሚጮህ የለው። ስለዚህ በክርስትና አስተምሮ ውስጥ ምድር ላይ ያጠፋ ሰው አባታችን እግዚአብሔር ይቀጣናል። የሚቀጣን ግን በገሃነመ እሳት አይደለም እንዴ? ሰውየው የሚሞተው አንድ ጊዜ። ለምሳሌ ሰው ገደልኩ፣ እሱ አንድ ጊዜ ሞቶ ገነት ሊገባ ይችላል። የገደልኩት ሰው ምናልባት ክርስቲያን፣ አሁን ለምሳሌ ብገድል ክርስቲያን ገነት ይገባል፣ የሚሞትም ገነት ነው የሚገባው። ከዛ እኔ ገደልክ ብሎ ገሃነመ ለዘላለም እንዴት ያቆየኛል? ምክንያቱም ለተከፈለው ዋጋ በሞት እቀጣለሁ፣ በበሽታ እቀጣለሁ፣ በብዙ ነገር እቀጣለሁ። ያኛው ደግሞ እግዚአብሔር ፍትሐዊ ነው። አንተ እያልክ ያለው ሱሪ ላይ ሽንትን ሸተ ገሃነመ ገብተህ ትቀጣለህ። እስኪ አስቡ፣ ለሽንት መሽናት ገሃነመ ሰው ሱሪ ላይ ሽንቱን ስለሸና እና ስለሰገደ ገሃነመ ይገባል? ኢትስ ፌር? እና እንደዛ አድርጎ ይቅጣን አባታችን። በመስቀል ላይ የተከፈለልን ዋጋ ከኃጢአታችን አድኖናል። ከኃጢአት ማዳን ብቻ ሳይሆን እኛ ኃጢአት እንዳንሰራ ነፍስ እንዳናጠፋ ከሰዎች ጋር በፍቅር እንድንኖር መጽሐፍ ቅዱሳችን ያስተምረናል። ኑ ላሳያችሁ። አንደኛ ዮሐንስ እኛ የተጠራ ነው ክርስትና መልካሙን ለማድረግ የሚቀና ልቦና ነው የተሰጠን። ኃጢአት እንሰራለን ማለት አይደለም። ስጋት አይደለንም እኛ በነገራችን ላይ ለዓለም እረፍት ነን። ባልንጀራህን እንደ ራስህ አድርገህ ውደድ ነው። ሙስሊሞችን እንደ ራሳችን አድርገን እንድንወድ ነው መጽሐፍ ቅዱስ የሚነግረን። እንኳን ልንገልናልና ያስተማረን ቲቶ ምዕራፍ 2 ላይ ላሳያችሁ እንዴት እግዚአብሔር አምላካችን ጌታ ኢየሱስ ምን አይነት ስራ በእኛ ላይ እንደሰራ ተመልከቱ። እንዲህ ይላል መድኃኒታችንም ከአመፃ ሁሉ እንዲቤዠን፣ አየ መልካሙንም ለማድረግ የሚቀናውን ገንዘቡ የሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ስለዚህ አንድ ክርስቲያን ሄዶ ሰው ለማጥፋት አይንቀሳቀስም፣ ምክንያቱም መልካምን ለማድረግ የሚቀና ነው፣ የሚቀና ልቦና ነው ያለው። አታይም እንዴን እዚህ መጥተው እገልሃለሁ ሲለኝ አንድ ቀን ወንድሜን እገልሃለሁ የሚል አረፍተ ነገር ከካፌ ወጥቶ አያውቅም እንኳን ልዝትበት። ለምን ካልከኝ ጌታዬ መልካሙን ለማድረግ የሚቀና ልቦናን ሰጥቶኛል። ያ ማለት አላጠፋም ወይ? አጠፋለሁ። ባጠፋው ጊዜስ? አንደኛ ዮሐንስ ምዕራፍ 1 ምዕራፍ 2 ይኸው ኃጢአት አልሰራም። ኃጢአት እንዳሰሩ ብሎናል። ኃጢአትን እንዳንሰራ ደግሞ መልካሙን ለማድረግ የሚሰራ የሚቀና ልቦና ተሰጥቶናል። ስለዚህ ምዕራፍ 2 ላይ እስክምን ይላል ልጆች ሆይ ኃጢአት እንዳታደርጉ ይህን ጽፌላችኋል። እንዳታደርጉ ብሎናል። እንዳናደርግ ደግሞ መንፈስ ቅዱስ እንደሚመራን ተናግሯል። ከዛ ቀጠለ ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። ጠበቃለን፣ ለገሃነመ የሚያበቃ ነገር አይኖርም ማለት ስጋት ነው ይላልን። እኛ ለዓለም መድኃኒቶች ነን፣ የዓለም ብርሃን ናቸው። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ ማቴዎስ ወንጌል ምዕራፍ 5 እንዴት የዓለም መድኃኒት እንዲሆን በነገራችን ላይ የዓለም ብርሃኖች እንዲሆን መጽሐፍ ቅዱስ ይነግረናል። እንኳን ስጋቶች ልንሆን ስጋት ነው ይላልን። እንዲህ ይላል እናንተ የምድር ጨው ናችሁ። አያችሁ፣ አጣፋጮች ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። ጨው ካልሆናችሁ ጣፋጭ ካልሆነ እናንተ የዓለም ብርሃን ናችሁ። በተራ ላይ ያለች ከተማ ልትሰወር አይቻላትም ይላል። እኛ የዓለም ብርሃኖች ነን። እኛ የምድር ጨዎች ነን። እኛ የምድር ረፍቶች ነን። ወዳጅ ዋስትናችን ኢየሱስ ነው። ስሙ ይባረክ።
እንዲህ ይላል ለቀደሙት አትግደል እንደተባለ ሰምታችሁ ለገደለ ሁሉ ፍርድ ይገባዋል እኔ ግን እላቸዋለሁ ወንድሙ ላይ የሚቆጣ ፍርድ ይገባዋል ወንድሙን ጨርቃሜ ሁሉ የሸንጎ ፍርድ ይገባዋል ደንቆሮ ብሎ የሚራገም የገሃነም እሳት ይገባዋል ስለዚህ እኛ አያችሁ ከዚህ ነገር ውስጥ ወጥተናል ማለት እግዚአብሔር ይመስገን ይሄ ስታንዳርድ ነው የክርስትና ስታንዳርድ ይሄን የክርስትናን ምራፍ 5 በነገራችን ላይ የክርስትና ስታንዳርድ ነው የክርስትናው ስታንዳርድ ስለማናሞላ ለዚህ ጉዳይ ላይ ክርስቶስ ኢየሱስ መጥቶ ስለኛ ሞተ ስለዚህ በሱ ደግሞ በመንፈስ ቅዱስ አማካኝነት እንኖራለን እሺ ያ አስገብቻለሁ ጥያቄ ያለው ሙስሊም መጠየቅ ይችላል ግን ተረጋግተሽ ማሜ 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 ማኛ ይላል ደህና ነህ ዮን የሚረብሽ ነገር አለ ከጀርባ የሚረብሽ ድምጽ አለ አምራ ኦኬ የሚረብሽ ድምጽ ሰማለ አሁን እሺ የሚል ነገር አለ ክረምት ስለሆነ አገራችን ዝናብ ነው ለዛ ነው ናውንዴ አይዋ አንደ በጣም ጥሩ ያሰማክ ነው ጥሩ አስተማሪ ነህ እስኪ ወይ ዝግጅት ኮንግ ሳትበሳጭ ሰዎችን ሳትገላምጥ አንዳንድ ጥያቄ ለመጠየቅ ነበር እኔ ሰዎችን አልገላምጥም በስነ ስርዓት ነው ያወራ ያለሁት አንተንም ፋይ ትቆጣለህ ሰዎችን ታወርዳለህ ያው ስሜትን እንጂ ሰው ስሜት አትረዳም እኮ ታዲያ ጥያቄ ነበርኝ እስኪ ንተቀበለ ከሆነ ብዬ ነው ኢየሱስ ለኛ ብሎ ታርዷል ስትል ነበር ቅድም ኦነስ ለናንተ ላይ ታርደው በታምንበት አለ ማስረጃ ያቀርብኩ ላውራ ዮሐንስ ወንጌል ምዕራፍ 5 ላይ ቅድም አሳይቻለሁ እኔ አይደለሁም ያልኩት መጽሐፍ ቅዱስ ነው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ ይላል በጣም ነው የሚረብሰው መኪና ያያችሁ በጣም ይረብሻል ድምጽ ድምጽ ይረብሻል የልጁ ማሜ አይሰማም ድምጽ ይረብሻል በጣም ወንድሜ በጣም ነው የሚረብሸው ድምጹ ጆሮ ራሱ ያማል እሺ ደግሞ ድምጽ ሚውት አድርገውና ከዛ ያ ወይ ምራፍ 5 ሶሪ ያው ምራፍ 5 ቁጥር 6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ለኃጢያተኞች ሞቷልና ይላል ስለዚህ መጽሐፍ ቅዱስ ለኃጢያተኞች እንደሞተ ይነግረናል ነገር ግን ገና ኃጢያተኞች ሳለን ክርስቶስ ለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይለናል ስለዚህ እግዚአብሔር ለራሱ ያለውን ፍቅር ያስረዳው ክርስቶስ ኢየሱስ ለኛ በመስቀል ላይ በመሞቱ እኛም በማዳኑ ነው እሱ ጋር እኮ አሁን ሙቷልና ነው የሚለው ንግግር ነው እንጂኮ ሙቻለሁ ወይ ሞታለሁ አይልም ገባ ሞታለሁ የሚል ቃላት የለውም ምንድነው የሚለው አንተ ወይም እኔ ወይ ማንኛውም ሰው ሞቷልና ነው ያወራው ቃል እንጂ ስለኛ ያለው ሙስሊም ያስረዳ ቃል አይደለም እሞታለሁ ያለበት ላሳይ ኢየሱስ ክርስቶስ ቀጥታ ዮሐንስ ወንጌል ላይ እንዲህ ብሏል የሰው ልጅ የሚድነው አለ ሙሴ በመድረ በዳ አባብን እንደሰቀለ እንዲሁ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለ ይሄ ንግግር ኢየሱስ ንግግር ነው እሺ ስለዚህ መሰቀል አለበት ኢየሱስና መሰቀል ይለያያሉ መሞት ማለት መገደል ሲሆን እሺ መሞት እናሳይ ዛፍ ላይ መውጣት እሺ በቃ ቦታ ላይ መሰቀል ሰማይ ላይ ሊሆን ይችላል ገባ መሞትና መሰቀል እንደሚለያይ ማመን አለብን መጀመሪያ እሺ መሞቱን እናሳይሽ ችግር የለውም ያንተ ደግሞ ትንሽ ተለየ ቆይ ላሳይ ቁጥር 18 ራይ ምራፍ 18 መሰቀል ሁለቱ እንደሚለያይ ማወቅ አለበት ቃላት የሚለያይ ለማረግ የሚለያይ ነሽ ችግር የለም ቁጥር 18 ላይ ሁሉም ስላላ አትቸገር ሞቼ ነበርሁ አሁን ነው ከዘላለም እስከ ዘላለም ድረስ ያው ነኝ የሞትና የሲኦል መከፈቻ አለኝ አለ ይሄ ሞቼ ነበርኳል
አየው ማን ነው ያለው እስኪ ከላይ ጀምራን ብሮ ኢየሱስ ነው እንዴ ይላል። ከላይ ጀምሬ ላንብብልህ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠ ይሄ ነው። ኢየሱስ መልአኩን ልኮ ለባሪያው ለዮሐንስ አመለከተ። ኢየሱስ ልኮ ነው እንጂ የሚለው ኢየሱስ አላለም። ልኮ ነው የሚል ልኮ ነው የሚለው እሱ ጋር በደንብ አድርጋ አልኮ በስ ስማ እንዴ አትቁረጥ እንጂ ቆይ ስማ እንጂ ኢየሱስ ማንን ላከ? ማንን ላከ? አንብበው እኮ ሳትሰማ ለምን ትቸኩላለህ ታዲያ? ኢየሱስም መልአኩን ልኮ ነው የሚለው ለባሪያው ለዮሐንስ አመለከተ። አየህ ሰማይ ሆኖ ኢየሱስ መልአክ ይልካል እኮ ዮሐንስ ላይ ተናገረው። ከንግግር ዮሐንስ የኢየሱስ ቃል ስላልሆነ ይሄን ትሰርዘዋለህ ማለት ነው። እሺ፣ ስለዚህ አንተም ቁርአንን ሰርዝልኝ ማለት ነው። ሙሉ በሙሉ የሙሐመድ ሐሳብ አሁን ቁርአን ላይ አልገባልም። ቁርአን ላይ ስንገባ እናወራለን። ይባል የለ የሰው ንግግር ካልሰማ፣ ምክንያቱም ነቢያቶችን ካላመንክ ሐዋርያቶችን ካላመንክ ምን ትሰራልኛለህ ታዲያ? አንተ ዝም ብለህ ነቢያቶች ነቢያቱ ኢየሱስ እንጂ እኮ ጳውሎስ ወይ ሉቃስ አይደለም። ገባህ? አሁን ከችግሩ አሁን ሳትቆጣ አንብብና አስረዳ። ሳትቆጣ አንብብ፣ ሰው ሳታሆጣ ብዙ ጥያቄ አለ ማለት ነው። እየሰማህ እንጂ ለምን ትደባልቃለህ? እንግዲህ ካልሰማህ አሁን ተናጋሪው ማን ነው? ኢየሱስ ነው። ግን በማን በኩል ነው የተናገረው? በመላኩ በኩል ነው። እንግዲህ የመላክንም ንግግር አላምንም ልትል ነው አንተ። ስለዚህ ኢየሱስ ምን አለ? በመላኩ በኩል ልኮ ሞቼ ነበረሁ አለ፣ እነሆ ከዘላለም እስከ ዘላለም ድረስ ያው ነኝ። ማን ነው የተናገረው? ራሱ ኢየሱስ። የሞትና የሲኦል መክፈቻ አለኝ አለ። ሌላ ሰው ነው የሚናገረው። ሌላ ሰው ሞቼ ነበር ይላል። ኢየሱስ እኮ ራሱ ነው ሞቼ ነበረሁ። የሞተው ራሱ ነው ሞቼ ነበረሁ። እነሆ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ሞቼ ነበር አለ። ነበር ነው አሁንም ተነስቷል። ሞቼ ነበር፣ እነሆ አየህ፣ ነበር ራሱ ተናግሮ ሌላ ሰው ነው የተናገረው ትላለህ። ሞቼ ነበረሁ ራሱ ነው የተናገረው። እነሆ ከዘላለም እስከ ዘላለም ድረስ ያው ነኝ፣ የሞትና የሲኦል መክፈቻ ሉቃስ 22:67 ንቻ አንብብልን እስኪ ደግ ለሞት ማስረጃ ዘ አለ። እሺ አሁን እሱ አልሞተም፣ ችግር የለም። ቆይ እሱን ብዙ ቦታ እንደ ሞት አሳያለሁ። ሞቼ ነበር ይሄኛው ቃል ምን አርጎች አንድ አንብበው። እሺ አንብበውና እሱ ነው። ስማ እስኪ ስማ፣ በጌታ መጀመሪያ ይሄንን አምናሃል? መጀመሪያ እሺ ያኛው ጋር ዛም ድልኛ ሉቃስ 22:67 ጋር ዛም ድልኛ ብለህ ከተናገርከው አረ ደባልቅ ተው፣ አትደባልቅ እንጂ ይሄ መጽሐፉ ድረ ያልሞተበት ፓርት ስላለ ያን አውጣው አንዴ። ችግር የለም እዛ እንሄዳለን፣ እሱን ደግሞ እንነጋገርበት። በዚህ አምናሃል እንደሞተ ከሙታን እንደተነሳ? ይሄ ሌላ ሰው የተናገረው ነው፣ ራሱ ስራ ተናገረ። መልአኩን ልኮ ማንን ልኮ ምናምን ሌላ ጳውሎስ እና አልሆነ አላህ ቀጥታ እንትን አናግረዋል። በቁርአን ነግሮናል አላዋኛ ቁርአን ማለት እኮ መጽሐፍ ነው። ማን ነገረ ቁርአኑን? ራሱ ጅብሪል አይደል የነገረ? መልአኩን ልኮ አይደል? እሺ በነብዩ መሐመድ በነብያችን ነው አይተነገረ ነው የተነገረን በነብዩ ነው። አትደባልቅ እንጂ ወንድሜ አትደባልቅ እባክህ። አላህ መጀመሪያ ጅብሪልን አይደል ወደ መሐመድ ይላከው? መልአኩን አይደል ይላከው? እሺ ይሄ ኢየሱስ ደግሞ መልአኩን ወደ ዮሐንስ ላከ። ኢየሱስ የመላክ አቅም የለውማ። ኢየሱስ እኮ የመላክ አቅም የሌለው አላህ ነው። ኢየሱስ ስማ፣ የመላክ አቅም የለውም አትበል። ይኸው ኢየሱስ መላኩን ልኮ ይላል። መላክ ልኮ አላየው። አውራ አሁን እኮ ችግሩ እኔ ስናገር አላህ ምናምን ትላለህ። ገባህ? ወደ ሌላ ቦታ አሁን እየተባየን እያለ አንተ አምሮ ተሰራና ትቆጣለህ። አንተ ችግሩ ትዝ ትቆጣለህ፣ ትዘላለህ። እንደዛ ሳይሆን በስርዓት ነው እያወራሁ እኮ ነው እንጂ እየተቆጣሁ አይደለም። ድምጼን ከፍ አድርጌ ስለተናገርኩ ነው እንጂ ድምጼን ከፍ አድርጌ ተናገርኩ እንጂ አልተቆጣሁም፣ እየተቆጣሁም አይደለም። ስማይን ብቻ ነው ያለ። ኢየሱስ መልአኩን ልኮ ካለ፣ አይ ኢየሱስ መልአኩን አይልክም ካልክ አንተ መጽሐፉን አታምንም። መጽሐፉን በማያምን ሰው ጋር ደግሞ መጽሐፉን አልቀበልም ካልክ ደግሞ ማውራት ያለብን ቁርአን ነው ያላህ ቃል ወይስ የአምላክ ቃል ወይስ መጽሐፍ ቅዱስ የሚለው ነው ማውራት ያለብን። መጽሐፍ ውስጥ አሳየ ብለህ መረጃ ሳሳይ መጽሐፉን አልቀበልም ካልክ ስለዚህ ወዴት ነው የምንሄደው ማለት ነው? ወደ መጽሐፉ ነው የምንሄደው። ኢየሱስ መልአኩን ልኳል ሞቼ ነበርኩ እያለ ሌላ ሰው ነው የሚለው አልከ። ሌላ ሰው
አይደለም ያለው ራሱ ኢየሱስ ነው ሞቼ ነበርኩ ያለው እኮ ለኛ ብሎ አልሞተም ማሽ ለኛ ብሎ ለሰው ልጅ ብሎ አልሞተም እሺ ሞቶ ነበር ግን ለአንተ ብሎ አልሞተም ወይ ሞቶ ነበር ወይ ጥያቄ አልሞተም ይሄው ሞቼ ነበር ይሞተበትም አሰጃ ይሄ አይሆንም ገባ ሌላ ማስረጃ ካለ ሌላ አይሆንም ይሄው ሞቼ ነበርኩ ይላል እኮ ሌላ ማስረጃ ካለ አንተ ይሄንንስ ይሄንን ለምን ትዘለዋለህ እኔ ይሄንን ያላምንበትም ሌላ ካላ ሌላም ታ በቃ ካላመንክበት ሌላም ብሰጥ አታምንበትም ማለት ነው ይሰራልሃል እሺ ደግ እኔ ደግሞ ለኛ ላለ ሞቱ ማሳጃ ለሳ ለኛ ብሎ አልሞተም ለኛ ብሎ እንደሞተ እኮ ዮሐንስ አይ አትቀበልም ለምን ታመጣለህ አንተ በማታምነው መጽሐፍ ለምን ታምናለህ ይሄንን ስለ አልቀበልም ካል ያለን ማለት አይ ለምሳሌ አሁን ኢየሱስ ለምሳሌ ሰይጣንና ይሁዳ ተባብረው ነው ገባህ እንዲሰቀል አሳልፎ እንዲሰጥ የተደረገው በ30 ሳንቲም ተሽጦ ነው ገባህ ስለዚህ በግድ የተሸጠው ለኛ ብሎ ማለት ይቻላል ነው አንተው ምን ትላለህ ይሄን ነገር እሺ አንድ ጥያቄ እንጠይቅ እስኪ ይሰማል እሺ አረ ድምጽ ረብሻ አሁን አንተ እየነገርከኝ ያለው መልሰህ እኮ ሁለት የሚጋጭ ነገር ነው ያወራኸኝ። አንተ ምን አልከኝ? አሳልፈው ሽጠው ሰጥተውት በግድ ነው የተሰቀለው እና ይሞተው አልከኝ። ስለዚህ ሞቷል ማለት ነው? አይ ጎበዝ፣ አይ ለኛ ብሎ ሞተ ስላልከው ነው ገባ። ለኛ ብሎ የሚለውን ተው። ለኛ ብሎ እኮ አልሞተም። እስኪ ይሁዳ ሰይጣን ይሁዳና ሰይጣን ተባብረው አሳልፈው ሰጥተውት እንዲገደል አንተ ነህ ሞተ የምትለው? እኔማ አልሞተም ነው የምለው። አንተ ሞተ ለምትሉ የሞተላችሁ እኮ እናንተ ይሁዳና ሰይጣን ነው የገደለላችሁ 30 ብር ጋ። አሁን እኮ የሰይጣንና የይሁዳን ህግ ነው የምትከተሉት ማለት ነው በአንተ አስተምሮ። እስኪ አብራራልኝ። ኧረ ስማ ዴ እኔ ጠየቅኩ ሌላ፣ አንተ የምትመልሰው ሌላ። አሁን አንተ የምትሰጠኝ መረጃ ይሁዳና ሰይጣን አሳልፈው ሰጡትና በመስቀል ላይ ሞተ አልከኝ አይደል? እሺ አዎ፣ መጽሐፌ ብሏል ነው የምትለው አንተ? እሺ አንተን እኮ ነው የጠየቅኩ። ለምንድን ነው የምትደባልቀው? በጌታ እኔ ጠየቅኩ መልስልኝ። አሁን አንተ የሰጠኸኝ መረጃ ኢየሱስ ክርስቶስን ይሁዳና ሰይጣን ተባብረው አሳልፈው ሰውተውት ነው የሞተው አልከኝ አይደል? እሺ አልከኝ ወይ? እሺ ይለኛል እንዴ? በጌታ እኮ አንተ እኮ አሁን መጽሐፍ ቅዱስ ነው አንተ ነው መጽሐፍ ቅዱስ ይኸውልህ ብታሽ ምንድን ነው የሚደባልቀው? ጥያቄ ስጠይቀው እሺ ይለኛል። ጥያቄ ሲጠየቅ እሺ ይባላል? ሶስት አራት ጊዜ እኮ ታገስኩ። በቃ አንተ ታስወጣለህ ይለኛል። ታዲያ እንደዚህ ያለ ሰው ጋር እንዴት ታወራለህ? ጥያቄ ስጠይቁት እሺ የሚል ከሆነ እኔ የምጠይቀው ሌላ፣ እሱ የሚመልሰው ሌላ ከሆነ አሁን ምን አለ መሰለህ፣ ቅድም አልሞተም አልተሰቀለም አለ። ከዛ ማስረጃ አለኝ አለ። እስኪ ማስረጃ ሲባል ይሁዳና ሰይጣን ተባብረው እንዲሰቀላት እንዲሞት አደረጉታል። አልሞተም ብሎ ሲያበቃ እሱ የሚሰጠው መረጃ ደግሞ ሌላ። መልስ የለህም? መልስ የለህም? አንተ መልስ ስላለህ ነው ጥያቄ ስጠይቀሽ የምትለኝ? ማሜ ግን እኮ ፍልስፍና የራሱን ፍልስፍና እንትን ብሎ ነው የወጣው። ግን ጌታችን ኢየሱስ ክርስቶስ በራእይ 1:18 ሌላ እኮ ተናግሯል እኮ በወንጌላት ላይ እርሱ ተላልፎ እንደሚሰጥ ለብዙዎቹ ነፍሱን ለብዙዎች ቤዛ እንደሚሰጥ ብዙ ክፍል ተናግሯል። እንደውም በማቴዎስ ወንጌል ምዕራፍ 28 ላይ መላእክቱ ሴቶችን የምትፈልጉት የተሰቀለውን ኢየሱስን እንደሆነ አውቃለሁ እና በዚህ የለም ተነስቷል፣ በገሊላ እንደተናገረ ኦኬ። ጌታችን ኢየሱስ ክርስቶስ በማቴዎስ 17 ላይ እሺ፣ መልሳቸው። ሚውተር አቤት፣ አቤት። ሚውተር ሚውተር ከገቡት ሁሉ አንተ ነው ሚውተር አደረገው። በገሊላ እንደተናገረው እንዲሁ ተነስቷል አለ። በገሊላ ሲመላለሱ ይላል ሐዋርያቱ 12ቱን ሐዋርያት ጠርቶ እነሆ የሰው ልጅ ተላልፎ ይሰጣል፣ ይሰቅሉትማል፣ ይሞታልም፣ በሶስተኛውም ቀን ይነሳል
ያለው ቃል እውነት እንደሆነ መልሶ ያስታውሳቸዋል። ሲቀጥል ደግሞ ጌታችን ኢየሱስ ክርስቶስ በማን እጅ ተላልፎ እንደሚሰጥ እንደውም ሉቃስ ምዕራፍ ወንጌል ምዕራፍ 22 ላይ ተናገረ አይደለ? በማዕድ ሳሉ ነገር ግን አሳልፎ የሚሰጠኝ እጅ ነው በማዕድ ከኔ ጋር ናት አለ። ሲቀጥል ደግሞ እነሱ አልገደሉትም ራሱ ነው ነፍሱን አሳልፎ እየሰጠው። መሞቱ መነሳቱን ደግሞ ጌታችን ኢየሱስ ክርስቶስም ደግሞ ተናግሯል። ሶ አልሞተም የሚል ማስረጃ ማምጣት አትችሉ። ይኸው እንትን ነው ይሄ እያሳየሁት ፊት ለፊት ክህደት ነው። አየሽ ፊት ለፊት ከካደ አንድ ሰው በቃ መተው ነው። እንደዚህ ያለን ሰው እያነበበ የሚያነበውን ነገር ከካደ በቃ መተው ማውራት ስላልፈለገ ማለት። ሌላው ደግሞ ኢየሱስ ክርስቶስ ለእኛ ብሎ አልሞተም፣ ለእኛ ብሎ ነው የሞተው። መጽሐፍ ቅዱስ ለእኛ ሞተ ይላል ያሳየሁት። እሱንም አሁን አላምንም ይላል። ካላመንክ መብት ነው፣ ማንም አያስገድድም። ግን መጽሐፉ ይላል። ግን ኢየሱስ ክርስቶስ ለእኛ ብሎ ራሱን አሳልፎ ሲሰጥ አሳልፎ የሰጠው ለምንድን ነው? ለጠላት ነው አሳልፎ የሰጠው። ስለዚህ መጀመሪያም እኮ ለራሱ አሳልፎ መስጠት ነው። ለምን ገዳዮች አሉ? ለምሳሌ እኛ ምን ነበረን? ፍርድ ነበረብን። የእግዚአብሔር ፍርድ በእኛ ላይ ይሆን ነበር። ስለዚህ ያንን ፍርድ እሱ ተቀበለልን ማለት። ፍርዱ በምን በኩል ነበረ? በሰዎች በኩል ነበር የሚፈጸመው፣ በሰዎች በኩል ነው የተፈጸመው። ስለዚህ ዲያብሎስ ደግሞ የኢየሱስ ክርስቶስ ጥላት ነው፣ አሸነፍኩ ብሎ ነበር የሰራው፣ ተሸነፈ። ያ ነው አሰብ። አዎ ማሜ፣ የማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ ራሱ ጌታችን ኢየሱስ ክርስቶስ እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አለ። ነፍሱን ለብዙዎች ቤዛ ሊሰጥ እንዲያገለግል እንጂ እንዲያገለግሉት አልመጣም። ለምሳሌ ራሱ የማቴዎስ ወንጌል ምዕራፍ 16ን ሀሳብ ብናይ ጴጥሮስ ጌታችን ኢየሱስ ክርስቶስ እርሱ ማን እንደሆነ ያንን መገለጥ ካመጣ በኋላ እንዲህ አለ አይደለ? ጌታችን ኢየሱስ ክርስቶስ ይህ መገለጥ ከስጋና ከደም እንዳልሆነ ከነገረው አባት እግዚአብሔር አብ እንደገለጠለት ከመሰከረለት በኋላ አለ ቁጥር 21 ላይ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሸማግሌዎችና ከካህናት አለቆች ከጻፊዎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመረ። ደቀ መዛሙርቱ እርሱ የእግዚአብሔር ልጅ መሆኑን ካወቁ በኋላ ጌታችን ኢየሱስ ክርስቶስ ተላልፎ እንደሚሰጥ ይነግራቸው ነበር። ምዕራፍ 17 ላይ ራሱ ምዕራፍ 17 ቁጥር 22 ላይ በገሊላም ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሶስተኛውም ቀን ይነሳል አላቸው፣ እጅግም አዘኑ የሚል ሐሳብ አለ። ጌታችን ኢየሱስ ክርስቶስ ሲጀመር ሲመጣ እንኳን ሊሰቀል እንደመጣ ያውቃል። የፊልጵስዩስ 2:12 ከምዕራፍ 6 ጀምሮ ይህንን ሐሳብ ነው እኮ አይደለ? እርሱ በእግዚአብሔር መልክ ሲኖር ሳለ መተካከል እንደመቀማት ነገር አልቆጠረውም። ኦኬ። በሰው ምሳሌ የባሪያንን መልክ ይዞ በሰው ምሳሌ ራሱን አዋረደ፣ ያውም የመስቀልን ሞት የታዘዘ እንደሆነ ለመስቀል ሞት የታዘዘ መሆኑን ራሱን አዋርዶ እንደመጣ ያስረዳል። ልክ እኮ ነው። ምንድን ነው መሰለሽ ዘምዘምዬ፣ አንድ ሙስሊም አንብቦም ራሱ እኮ ነው አንብቦም ይክዳል። የእኛም ብቻ አይደለም፣ ነገራችን ላይ አትፈርጅባቸው። የእኛም መጽሐፍ ብቻ ሳይሆን የእነሱንም ቁርአን ነው የሚክዱት። አስነብበሻቸው ራሱ ይክዳሉ። መጽሐፍ ቅዱስም ላይ አስነብበሽ ሞቼ ነበርኩ ሲለው ሌላ ሰው ነው የተናገረ ይለም። ሞቼ ነበር እነሆ ከዘላለም እስከ ዘላለም ድረስ እያሁንኝ የሞትና ሲሆን መክፈጫ ያለኝ እያለ አይ አልሞተም ሌላ ሰው ነው የተናገረው ይላል። ኢየሱስ የተናገረው ኢየሱስ መላኩን ልኮላል። ኢየሱስ መላኩን መላክ አይችልም አለ። አንተንህም እንደማይችል የምትናገረው ወይስ መጽሐፍ ቅዱስ? አንተን እንመን መጽሐፍ ቅዱስ እንመን? መልአኩን ልኳል አለ ኢየሱስ። ሰማይ ሆኖ መልአክ ልኳል። እስኪ ነብይ ሆኖ መልአክ የሚልክ አሳዩን እስኪ። የለ ግን ክህደት ያልተለመደ ነው። ከአንድ ሽምጥጥ በቃ ሽምጥጥ ታደርጊያለሽ። ከሸመጠጠ ደግሞ አንድ ሰው ምንም አታደርጊም። በቃ መሸምጠጥ ነው፣ በቃ ማስወጣት ነው። ውጣታችሁነ ስማ ማለት ነው። ከሸመጠጠ ምታደርጊዋለሽ። ኢየሱስ መልአክ ልኳል።
እስኪ የትኛው ነብይ ነው መላእክ ያላከው? በሰማይ በምድር ሲ መላእክ ያላከ ነብይ ታውቃለህ? ከሸመ አንድ ሰው ከሸመጠጠ ሸመጠጠ ነው። ማሚ አንድ ጥያቄ ነበረኝ። በቀደም አስተምሮ ከማዲንጋ በመታወሩት በነበረው ነገር እሺ ጠይቀኝ። እንትን በዛ ሰዓት አንተና እሱ በመታወሩበት ሰዓት አንተ ክርስቲያኖች በምድር ላይ ያሉ ቁጣትን ይቀበላሉ አልኩ፣ ግን ሙስሊሞች ስለማይቀጡ በዚህ ምድር ያሉ ስለማይቀጡ እንደፈለጉ ያደርጋሉ አልኩ። በእኛ አስተሳሰብ በእኛ አስተምሮ ሙስሊሞች የእግዚአብሔር ፍጥረት እንዳሉ ነው እንደሚታሰቡ። አልገባኝም ጥያቄ። እኔ የእግዚአብሔር ፍጥረት አይደሉም አላልኩ። ስለ ቅጣት ስንል አባት ልጁን በሚቀጣበት መቅጫ የሚቀጣቸው ክርስቲያኖችን ብቻ ነው። ገባኝ። ግን ምን መሰለህ አንተ የተናገርክበት ነገር አድ ክርስቲያኖች በዚህ ምድር ይቀጣሉ። ምን ስለው ማለት ነው? ክርስቲያኖች በዚህ ምድር ይቀጣሉ፣ ሙስሊሞች ግን በዚህ ምድር ስለማይቀጡ የፈለጉትን ነገር ማድረግ ይችላሉ አልክ። ያ ማለት ሙስሊሞች ስለማይቀጡ የእግዚአብሔር ፍጥረት እንዳልሆኑ ነው የሚናገረው። አይቀጣቸውም፣ የእሱ ስላልሆኑ አይቀጣቸውም አይነት ነው የሚመስለው። አላልኩም። እኔ ያልኩት ምንድን ነው፣ መጀመሪያ እያወራን የነበረው አባት ልጁን በሚቀጣበት መቅጫ ነው። ለምሳሌ በእስልምና አስተምሮ ማውራው እኔ ምን መሰለ ክርስትናንና በእስልምና አስተምሮ ውስጥ ያለውን ሀሳብ ነው። በእስልምና አስተምሮ ሙስሊሞች በራሳቸው አስተዳደር አላህ አምላክ ነው ብለው ቢወስዱ በእስልምና አስተዳደር ውስጥ የኃጢአት የሰራ ሙስሊም አይቀጣም። ለምሳሌ ዝሙት የሰራች ሴት ለመቀጣት ህጉን ብታየው፣ ለምሳሌ መርፌና ክር ሆነው እንትናቸው ብልቱ ውስጥ ሲገባ መታየት አለበት፣ ያውም አራት ምስክር ማየት አለበት። ስለዚህ ዝሙት ብሰራም አትቀጣም ማለት ነው። በእስልምና አስተምሮ ብዙ ብዙ ጉዳዮች አሉ። እኔ እያልኩ ያለሁት አባት ልጁን በሚቀጣበት መቅጫ ማንም ሰው አይቀጣም። ለምሳሌ እኔ የምቀጣበትን መቅጫ ማንኛውም ይህ አማንያን አይቀጣም። እግዚአብሔር እኔን ይቀጣኛል። በምን? በልጅነት መቅጫ። አጠቃላይ ግን ከክርስትና አንጻር ስናየው አጠቃላይ ምድር ላይ ያለው ሰው ይቀጣል ወይ? አዎ ይቀጣል። እንዴት ነው የሚቀጣው? እግዚአብሔር ነገስታትን በምድር ላይ ሾሟል። እሱን ጥያቄ ከጠየቀኝ ስለዚህ ሙስሊምም ክርስቲያንም በነገስታት በፍርድ ቤት በተለያዩ ነገሮች ይቀጣል። እግዚአብሔር በተለያዩ ነገሮች ይቀጣል። ግን የሚቀጣው አባት ልጁን በሚቀጣበት መቅጫ ግን አይደለም። አባት ልጁን በሚቀጣበት መቅጫ ከቅድስናው ተካፋይ እንድንሆን የሚቀጣን እኛ ክርስቲያኖች ብቻ ነው። ሌሎቹ ግን የተሻለ ቅጣት ይቀጣሉ ነው? ከክርስቲያኖች በላይ ይቀጣሉ ቅጣት? ገሃነም እንጂ በምድር ላይ ያሉ አይቀጡም። በምድር ላይማ ነገስታት አልኩ እኮ ፍጥረታት ሁሉ የሚተዳደሩበት የነገስታት ህግ አለ። በነገስታት ህግ ይቀጣሉ፣ በተለያዩ ቅጣት ይቀጣሉ። ግን አባት ልጁን በሚቀጣበት መቅጫ ግን አይቀጡም። እሺ ቴንክ ዩ ማሚ፣ አመሰግናለሁ። ተረድተኛል? ስለዚህ በሶስት ከፈለው፣ አንደኛ ክርስቲያኖች አባት ልጁን በሚቀጣበት መቅጫ እግዚአብሔር የሚቀጣቸው፣ ሁለተኛ እግዚአብሔር የፍጥረታት አምላክ ስለሆነ ፍጥረታትን ሰውን ጨምሮ የሚቀጣበት መቅጫ ምድር ላይ ራሱ ማለት ነው። ሶስተኛው ደግሞ ሰዎች በገሃነመ እሳት የሚቀጡበት መቅጫ ተብሎ በሶስት ነው። ኦኬ ወደ ጥያቄ ልግባ መሐመድ። እሺ አመሰግናለሁ ባቢ፣ መልካም ጊዜ። ከታች ሆኜ እከታተላለሁ። ጥያቄ ነበረኝ። እሺ መልሳቸው። እሺ እኔ ሎጂክ ነበር መጠየቅ የፈለግኩት። መጽሐፍ ቅዱስ ጋር ካስኬደ ችግር የለም። እሺ ማለት መጽሐፍ ቅዱስም ሆነ የትኛው መንፈሳዊ መጽሐፍ ለምንም አይነት እውቀት ለሌላቸው ማህበረሰባን እውቀትን ለማስጨበጥ በስብከት ደረጃ ከየትኛውም የእምነት ተቋም ይሁን ይሰበካልና ሲሰበክ ምንም አይነት እውቀት የሌላቸው ማህበረሰብ ጋር ይህንን ነገር ስትሰብክ፣ ለምሳሌ በአብ በወልድ በመንፈስ ቅዱስ ስለ ኢየሱስ ክርስቶስ እንደሞተልን የአብ ደግሞ አንድ አካል እንደሆነና
ከፈጣሪ ጋር እኩል ስልጣን እንዳለው ሶስት አይነት ገለጻ እየገለጽክ በአብ ወልድ በመንፈስ ቅዱስ ሌላው ደግሞ ሰውም አምላክም ነው እያልክ ስታስተምር ምንም አይነት ዕውቀት የሌለው ሰው ጋር ምንም አይነት ዕውቀት የሌለው ሰው ጋር ስትሰብክና ያ ሰውዬ ሌላ አስተምሮ ደግሞ በእስልምናው ስንሄድ አይወልድም አይወለድም ለሱ አንድም ቢጤ አምሳያ የለውም ብቻኛ ፈጣሪ ጌታ እሱ ብቻ ነው ለሱ ብቻ አምስት ጊዜ ይሰገድለታል ለሱ ብቻ የትኛውንም ምጽዋት ስትከፍሉ የትኛውንም ነገር የምታደርጉት ለፈጣሪ ብላችሁ ነው የምታደርጉት መልካም ነገር እንድትሰሩ ብሎ ሌላው ደግሞ ይሰብካል እንደ ሎጂክ አሁን ለአንድ ዕውቀት ለሌለው ሰው እንዴት ብለ ነው አሁን እዚህ ቦታ ላይ ሰፊ የሆነ የላይቭ ክትትል አድርገ ኢየሱስ ሞቷል አልሞተም ሌላ ሰጣ ገባ ውስጥ አለ ሌላ ደግሞ ኢየሱስ ክርስቶስ አይ ሎጂክ አይደለም እንትን ዝም ብለ ነው የምትነተነው ሞቷል ማለት ነው አላስጨረስከኝ ሐሳቦችን አነሳ አይንዴ ልጨርስ እሺ ልጨርስና ሎጂኩን ማለት ነው ሎጂኩን ልጨርሰውና አንተ ተመልሰዋል ሎጂክ አይደለም ሃይማኖት ነው የሚያጠየቀው ሎጂክ አይደለም እሺ ሁለት አይነት አሳንተ ይወለ ካስጨረስከኝ አስጨርሰኝና ወደ መልስ ትገባ አላስጨረስም ለምሳሌ እንደዚህ ያለ ነገር ነርቨስ አንጥያቄ ነርቨስ ሊያደርግህ አይገባም አንተ ይወለ አንተ እኔ ጠይቁኝ እስካልክ ድረስ እሺ ጠይቀኝ አልከኝ እኮ ሎጂኩን ያ ምንም ዕውቀት የሌለው ሰውዬ እንዴት ነው የሚቀበለን የሚለውን ሎጂክ ነው አንተ አህዳዊ የሆነ አስተምሮን እስልምና ሲያስተምር አንተ ሶስቱም አንድም አንድም ሶስት ነው እስልምና አህዳዊ አይደለም ማ ሎጂክ አይደለም ጠይቀው እኮ እስልምና አህዳዊ ነው ብቻኛ የእስራኤል ህዝብ ወይ ስማ ጌታ አምላክ አንድ አምላክ ነው ያለ ኢየሱስ ክርስቶስ የሰበከውን አስተምሮ ነው እኮ መጽሐፍ ቅዱስ ነው እንጂ ቁርአን አይደለም እኮ መጽሐፍ ቅዱስ እዛ ጋር የሰበከውን ደግሞ በሌላ ዙር ደግሞ አንተ ሶስት ነው አብ ወልድ መንፈስ ቅዱስ ነው ሶስት ነው አላልን ለምን ተዋሻል? ይሄ ሎጂክ ሳይሆን ስም እያጠፋ ሐሰት እየተናገረ ስም እያጠፋ አይደለም መልስህን አስተካክል አይወለ ማንንም በማለት እኮ አይሆንም ሎጂክና ስማ ሎጂክና መጽሐፍ ቅዱስ ላይ ተሳሳተ ስል እየሰጠ እስልምና ላይ ሌላ ስል እየሰጠ ሎጂክ የሚባል ነገር የለም ሎጂክ ሌላ ጥያቄ ሎጂክ ከመጽሐፍ ቅዱስም ከቁርአን ወጣ የምትጠይቀው ጥያቄ ነው እንጂ ቁርአንን ሌላ መልክ እየሰጠ ለካ አህዳዊ ነገር እንደሚያስተምር መጽሐፍ ቅዱስ ደግሞ አህዳዊነት እንደማያስተምር አድርገህ ይወራል እኛ አህዳዊ ያለ እሺ ወንድም ወለፊት እንደዚህ ያለ ቃል አትጠቀም እሺ እንደዚህ ያለ ሎጂክ የለ እሺ አህዳዊ ከሆንክ አህዳዊ ከሆነ አስተምሮቱ አህዳዊ ከሆነ የሱ መሞትና ቀደም መጀመሪያ ቀደም ስራ ገብቶብኝ ወጥቻለሁ የመጀመሪያ ጥያቄ እንደው ማስከትዬ ሌላ ጥያቄ ልጠይቀህ ነበር ለምንድን ነው ኢየሱስ ክርስቶስ የሞተልን የሚል ጥያቄ ከጠየቅኩልህ በኋላ የምትመልሳቸው መልሶች በጠቅላላ በኢየሱስ ክርስቶስ የተፈጠሩ ናቸው ዓለም ላይ እኔን ደግሞ ከሌላ ነገር ሊያድነኝ ከእንትን ካለ አሁን ኢየሱስ ክርስቶስ ፈጣሪ ነው ብለህ ነው አረ መታምነው አንተ ፈጣሪ ነው ብለህ ስካመንክ ድረስ ፈጣሪ ነው ብለህ አይደለም ማምነው አደሱ አይደለም ማምነው ኢየሱስ ክርስቶስ ሰው ማምላክም ነው ነው የማምነው አንተ ማላምነው ነገር ያወራህ እኮ ነው ሎጂካል ነው ለማለት የምትሞክር ኢየሱስ ክርስቶስ ፈጣሪ አይደለም ኢየሱስ ክርስቶስ ፈጣሪ ብቻ ሳይሆን ሰው ማምላክም ሰው ፈጣሪም ነው እሺ ደ እሺ በእንደዚህ አይነት ሎጂክ እንዴት ነው ምንም አይነት ዕውቀት የሌለው ሰው የሚቀበል ዕውቀት የሌለው ሰው እኮ መሐመድን መቀበል አቀቷቸው ነበር አላህን ብቻ አምልኩ ሲባል እንዴት ነው እኛ መልእክቱ ቻችን እንተታል አልገባቸው ነበር ስለዚህ ሰው አልገባው ማለት ነገር ተቀበሉ እውቀት የሌላቸው ነበሩ እነሱ ባህዳዊ ሲሰበኩ ተቀበሉ እነተህን ነው እውቀት የሌላቸው ነበር አልተቀበሉትም በሰይፍ ነው ገደላቸው እስልምና አሁን እስልምና ከዓለም አንደኛ ቁጥር አንድ ሃይማኖት በህዝብ ብዛት የሆነው በምን ተቀበሉት ነው አንደኛ አይደለም እንዴት ብሎ ነው በሚሊየን የሚበልጠው ጎግል ላይ ነው አሁን ጎግል ላይ ገብተህ ሰርች አድርጋ ጎግል ላይ ገብተህ ሰርች አድርግ እኔ ይኸውልህ እኔ ልንገርህ እኔ የአንድ ቤተሰብ ይኸውልህ እኔ የአንድ ቤተሰብ ይኸውልህ የአንድ ቤተሰብ ሙሉ ፋሚሊያችን እኛ እስልምናን ተቀብለናል ማሜ ማሜ ይሰማል በጌታ በኢየሱስ ስም መጮህ እኮ አይደለም ጎግል ላይ አውጣለህ ጎግል ላይ አውጣለህ መለፍለፍ እኮ ጎግል ላይ አውጣለህ ማሜ አንድ ቤተሰብ ይላልኝ እኛ እኮ በነገራችን ላይ እኛ ጋር መጣ እኛ ክርስቲያኖች ጋር መጣ አንድ ቤተሰብ እስልምናን ተቀብሏል ማለት አትችልም እኛ እኮ ከተማ ነው ክርስቲያን ማን የተቀበለ ሂዲ መስጊድ ውስጥ የሚሰግድ እስከሚጠፋ ድረስ መጀመሪያ ጎግል እሺ ዘ ነምበር ኦፍ ጎግል ላይ መለፍለፍ ብቻ ነው ዘ ነምበር ኦፍ ክርስቲያን ፖፑሌሽን ክርስቲያን አትበል ፈርስት ሪሊጂን ተረጋጋ ተረጋጋ እስቲ በጌታ በኢየሱስ ስም ይሄው
ሪስት አይደለም። እስኪ ተረጋጋ፣ እስኪ ተረጋጋ። እሺ ስታረግ ማረግ ያለብን ሰርች አርጋ። እስኪ ተረጋጋ። መልሳቸው ተረጋጋ። እያወጣልን ነው ከጎግል። ተረጋጋ እና ስማ፣ እኔ አውጥቼ ያየሁትን እሱ ምን ያወጣልኛል? በተሳሳተ መንገድ ነው የሚያወጣው። አይደለም ስማ፣ በቃ አሁን እያወጣልን ነው አይደለ? ቆይ ማሚ፣ እያወጣልን ነው ከጎግል አላ፣ በማስረጃ እያሳየ ነው አይደለ? ስማ፣ አይደለም እያሳየኝ አይደለም። ሰርች ስታረግ የሃይማኖቱን አትረብሽ። ካልሆነ ይኸውልህ ሰው ክርስቲያን ብለህ መጀመር የለም። ይኸውልህ ካልሆነ ታርመዋላ መጀመሪያ ስማ፣ መጀመሪያ ስማ፣ ጆሮ ስድስት መጀመሪያ ከሰጠ በኋላ እኮ ነው መልስ የምሰጠው። ይኸውልህ ሪሊጅን ክርስቲያኒቲ 2.83 ቢሊየን 31%፣ ኢስላም 1.9 ተመልከቱ፣ 1.909 ቢሊየን 24%። እሺ ሴኪሪቲ ወይም አጎኖስቲ ምናምን ያሉት 1.198 15%፣ ምን እምነት የሌለው ሂንዱይዝም 1.61 15.8%። አሁን ሚውትን አንሳውና እሺ፣ ዘነበረው ሙስሊም ልበልልህ መልሳቸው። ይኸውልህ አንተ በምትለው ራሱ ተንተርሰን ብንሄድ ራሱ አንተ አሁን ሰርች ያደረክበት መንገድ በራሱ ኢፍታዊ ነው። ሰርች ስታደርግ ምን ብዬ ሰርች ላድርግልህ? ተረጋጋና አውቶማቲክ አትተኩስ ስታወራ። ዘነበሮፍ ሙስሊም ልበልልህ ይዘወር ልጅ ዘነበሮፍ ሙስሊም ይኸው አልኩልህ። ዘነበሮፍ ሙስሊም ይዘወር ልጅ ይኸው 1.9 ሚሊዮን 24% ነው ይላል። ይኸው ወዳጅ እንዴት አድርጌ ልንገር? ይኸው ዘነበሮ ሙስሊም ዘወር 1.9 ቢሊዮን ይላል። 19% ነው 24% ነው። ይኸው ምን እንድል ነው የፈለግከው? አረ መልሳቸው። ተው፣ አረ ተው። እሺ አይደለም አሁን አንተ ልክ ነህ። እሺ አሁን ያቀረብክልኝ ማስረጃ አንተ ክርስቲያን ቅድም ሳነሳለ አብ ወልድ መንፈስ ቅዱስ ብለሃል ስልህ እኛ አላለም። አሁን ሙሉ ክርስቲያኑ ሰርች ያደረግከው አይደለ? አሁን ያለውን የፕሮቴስታንት ኦርቶዶክስ ተዋህዶ አንተ አይመለከትህም። አሁን ቅድም እንደተረዳው በቀንትን ተንጠርሽ አንተም ሺያ ሙስሊም አይመለከትህም። ሱኒ ሙስሊም መች ገባ? ሺያ ሙስሊም አሁን ፐርሰንቱ ላይ ሺያ ሙስሊም ገብተዋል ፐርሰንቱ ላይ። እሺ እና ሙስሊም ያላቸው በአጠቃላይ ሁሉንም ነው። እሺ አይደለም ይሄ ሺያ ሙስሊም አልገባም። አሁን ይሄ ቶታል ገለጻው። ኧረ እባክህ ስማኝ፣ እባክህ ቆይ ማሜ፣ አንተ እሱን ከፍ አድርገውና ጥያቄ እሱ አልነበረም። አሁን ዋናው ጥያቄ ስለ ህዝብ ብዛት፣ ለምን አንድ ሰው ተከታይ ኖረው እውቀት ይዞ እኔ ለምን ዜሮ? አንተ ይኸውልህ ወደዛ የከተትከኝ አንተ እንዴት ነው ሎጂኩን ሳነሳልህ ነው ወደዛ የከተትከኝ? ሎጂክ አይደለም አልከኝ። ሎጂክ አላነሳህም አንተ። አሁን እኔ የጠየቅኩት ጥያቄ ሌላ ነው፣ ዳይቨርት ያደረግከኝ ወደ ሌላ ነው። ግን እኔ የጠየቅኩት ጥያቄ አልተማርክም እንዴ? ተረጋጋና እናውራ እስኪ። ተረጋጋና ሳትጮህ እናውራ። ተረጋጋ። በነገራችን ላይ መሐመድ የሚጮህ ሰው ውስጡ ጅኒ ስላለ ነው ብሏል በሐዲሱ። ተረጋጋ። እቺ ነቆራ፣ ይሄ ነቆራ ጥሩ አይደለም ማለት አንተ ለሙስሊም አይደል የመጣው? ለሙስሊም አይደል የመጣው? ስብከት ለእስልምና አይደል ያዘጋጀኸው? ወደ ራስህ እያስጠጋ ወንድሜ እያልክ አውራ። አትሊስት ጅኒ ምናምን አትበል። ተረጋጋ እስኪ ተረጋጋ። እኔ አይደለሁም መሐመድ ነው ያለው። ስለዚህ ነቆራ ከነቆረ መሐመድ ነው የነቆረ ማለት ተረጋጋ። እዛ መሄድ የለብህም። መልስ መልሳለሁ እስካልክ ድረስ መልስህን መልስ እንጂ ነብዩ መሐመድ ጋር አላህ ጋር ኢስላም ጋር መሄድ የለብህም። ለምን አታወራም? ተረጋጋና ትጀመር። አንተ ተረጋጋ፣ ተረጋጋና እናውራ አልኩ እኔ። ተረጋጋ ነው ያልኩ። እሺ በቃ እንደሱ ከተረጋጋ ሎጂክ ማለት ምን ማለት መሰለ? ሎጂክ ማለት ከሁለቱም ሃይማኖት ውጭ ሆነህ ሁለቱንም በሌላ መመዘኛ መመዘን ማለት ነው። ሎጂካል ለመሆን የሚፈልጉ ሰዎች እንደዛ ነው የሚያደርጉት እንጂ ስለ እስልምና አህዳዊ እንደሆነ የራስን ትልቅ ሌላ ስዕል እየሰጠ ክርስትናን ደግሞ አህዳዊ እንዳልሆነ አድርገህ ካወራ ትክክል አይደለም። አንደኛ እኔ ለምሳሌ አህዳዊ ነው፣ ክርስትና አህዳዊ ነው። እንዲያውም እስራኤላዊ ስማ ጌታ አምላካችን አንድ ጌታ ነው
ብሎ የሰበከ መጽሐፍ ቅዱስ ነው። አዲስ ኪዳንም ላይ ቢሆን አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ የሰበከ የነገረን ነው። ይሄ አንዱ እግዚአብሔር ግን በሶስት አካል ነው ብለን ነው የምናምነው። አንዱ እግዚአብሔር ተረዳው። እሺ በአንተ ሎጂክ ሊሄድ እና ኢየሱስ ክርስቶስ ነፍስና ስጋውን የለየው ማን ነው? ሲሞት ሞት ማለት ነፍስና ስጋ ሲለያይ ነው አይደለ? ስለዚህ ነፍስና ስጋውን የለየው ማን ነው? እግዚአብሔር ራሱ መንፈስ ቅዱስ። ነፍስና ስጋውን የለየው ማን ነው? አብ ወልድ መንፈስ ቅዱስ። ራስን አትስማኔን ስማ፣ ጠይቀኝ የለ መልሱን እኔ ላይ ነው እንጂ አንተ ያልከውን አይደለ። አብ ወልድ መንፈስ ቅዱስ። ስለዚህ ለመሞቱ የሞተበት ራሱን አይደለም የሞተው አብ ነው፣ ወይንም አንተ እንደምትለው አብ ነው ነፍስና ስጋውን የለየው እንጂ ራሱ አይደለም አላልኩም። እኔ ናሰብ ሁለት ነገር አብ ወልድ መንፈስ ቅዱስ ነው አልኩ። እንዴ ለምን ራስን ልከኑ እንደምትመለሰው እኮ ይሄንን ነገር እኮ ነው ምንም እውቀት የሌላቸው ሰው ጋር ማስተማር አትችልም ማለት ነው። ይሄንን አንተ ነህ ያልከው። ያንተ ምን እንዴት ብሎ ይረዳሃል? እሺ እንዴት ብሎ ይረዳሃል? እንዴት ብሎ ይረዳሃል? አሁን አንተ አላህን እንዴት ብሎ ተረዳህ? አንተ እዛ ምን አስኬደ? እዛ እኔን አስረዳኝና እዛ ሳትሄድ አስረዳኝ። እሺ እኔ እውቀት አንተ እውቀት አለ እኔ እውቀት የለኝም። እሺ አስረዳኝ። ታዲያ ተቀመጣ ማሚ ይቃንዴ ማሚ ሀቢብ ይኸውልህ፣ እኔና መሐመድ ሀቢብ እኔና መሐመድ ይትመልስልኝ። ቆይ አይደለም፣ ስማኝ ስማኝ፣ አንተ መልሳቸው አንዴ ስማኝ፣ አንዴ ስማኝ። ሰው እንዴት ይረዳል ላልከው ነገር አንተ ስላልተረዳ ሌላ ሰው አይረዳ ማለት አይደለም። በደንብ እዚህ ጋር ማሰብ ያለብህ አንተ፣ ቆይ ስማኝ ስማኝ ስማኝ፣ አንተ ማለት ሌላ ሰው ማለት አይደለም። ሁለተኛ ነገር የመረዳት ስማኝ ስማኝ፣ አንተ የመረዳት ፍላጎት ከሌለ አትረዳም። ምን ለማለት ፈልጎ ነው ብለህ አንተ ስህተት እየፈለክ የምትሄድ ከሆነ በፍጹም አትረዳም፣ ትጋጫለህ። ስለዚህ እሱ እያለ ያለው ምን ለማለት ፈልጎ ነው? ፖይንት አላማው ከነ ማስረጃ ሲያቀርብልህ አንተ የመረዳት አቅምህ ፍላጎትህ ለመረዳት ሳይሆን ሆን ብለህ እንከን እንደምትፈልግ ከሆነ ይሄ አይሆንም፣ ክርክር ነው ትርፉ። ስለዚህ አሁን አብ ወልድ መንፈስ ቅዱስ ምን ማለት ነው? አብ ወልድ መንፈስ ቅዱስ ይሄ ነው ብሎ ከነ ጥቅሱ እንደዚህ እንደዚህ ነው ብሎ ዘርዝሮ እያስረዳክ አይ እንኳን እኔ ሌላ ሰው አይረዳም አይባልም፣ የማክሱ አይባልም። ታውቃለህ ስለኛ ታውቃለህ ስለ ፒፕሉ አታውቅም። ኢንዲቪጁዋል ስለ ፐርሰናሊቲ ስለ ራስ አውራ፣ በቃ ኢንዲቪጁዋል አውራ፣ ስለ ራስ አውራ። እያወራ ያለው ስለአንተ ነው፣ ስለአንተ ነው። ስለዚህ ስለኛ ሁሉም ህዝብ ምዕመኑ ወክላት አካል አንተ አላወቅም ማለት እኛ አናውቅም ማለት አይደለም። አንተ አላወቅም ማለት ሌላው ሙስሊም ሀቢብዬ ይኸው እያስረዳ ነው። ወይ ባይ ወይ አይሰማም። ለምን እንደማይሰማ ታውቃለህ? 31% ከእስልምና የሚበልጠው በቁጥር የሚበልጠው ማህበረሰብ ኢየሱስ ክርስቶስ በስላሴ የሚያምን ነው፣ አብ ወልዱ መንፈስ ቅዱስ ብሎ የሚያምን ነው። ይሄ ማህበረሰብ ደግሞ ያልተማረ ማህበረሰብ አለበት፣ ፊደል ያልቆጠረ ማህበረሰብ አለበት፣ ገጠር ውስጥ አለበት፣ ከተማ ውስጥ አለበት፣ የተማረ ያልተማረ አለበት። ያ ሁሉ ተረድቶት ነው እየተከተለ ያለ። እሺ ለወደፊትም ማለት ነው እስልምናን አሁን ለምሳሌ መሐመድ እኔና አንተ እንደዚህ አትበላ ማለት ያለብህም በል ማለት ያለብህም በልና በጊፍት ይሁን በጊፍት በስንዴና በዘይት ምንም የሚያስተምረው ነገር የለም። ልጅ አይሰማም። አሁን ይኸውልህ ቅድም አይረዳውም ብሎ ነበር። አሁን ደግሞ ምን አለ? በስንዴና በዘይት እና በጦርነት ይግባ እንደ ሙሐመድ እና አንገት እንቁረጥ በእሳት እናቃጥ። ማሜ ሲጀመር እኮ እኛ ኢየሱስ ተዋርዶ እንኳን እርሱ አምላክ መሆኑን እና አብርሃም እንኳን ቀኑን ያዩ ዘንድ ሐሴት እንዳደረጉበት አምነውት እንዳረፉ ምናምን ተናግሯል። የእርሱ አላህ እኮ ሲጀመር ማንነት ያለው ወይም ደግሞ ምንነት ያለው ፐርሰን አይደለም። አላህ አምላክ ነው ብሎ የነገራቸው መሐመድ ነው። ነግረው ያየው ምስክር የለም። የማመድ የፍልስፍናው ፈጠራ እንጂ እውነተኛ አምላክ ሆኖ አይደለም። አላህን እንዴት ነው የተረዳው? የእኛ እግዚአብሔር እንኳን ሰው ሆኖ እንኳን ተገልጦ እርሱ እግዚአብሔር ያህዌ መሆኑን ከቀደሙት ነቢያት እንኳን እያጣቀሰ ይናገር ነበር። የእሱ አላህ ግን ምንም እንኳን አድራሻ የለው። ስለዚህ የሚያመልኩት ጣዖት ወይም ደግሞ ማመድ ራሱ ነው ራሱን አላህ ብሎ ያቀረበው። ምክንያቱም
ገለጠልኝ ያለው ለኔ ከዛ ነው የተናገረው ራሱ አላ ሲገለጥለት ያየው ሰው ምንም የለም ሲቀጥል ደግሞ አላ ለየትኛውም ነቢ መጀመሪያ አልተገለጠ ስለዚህ ከ600 ዓመት በኋላ መኖርን የጀመረ አምላክ ሲጀመር እንትን አይደለም ይሄንን እንዴት ነው የተረዱት እንዴት ይረዱታል ይላል እንዴ ተረርተን እየተከተል እንዴት ይረዱታል ይላል የማያውቁ ሰዎች አለ የማያውቁ ሰዎች አይደለም የሚከተሉት ትምርት ያልተማሩ ያፊደል ያልቆጠሩ እሱ ብቻ አይደለም መሐመድን አምናችሁ ይላል እንዴ መሐመድን አምናችሁ ይላል እንዴ ለራሱ ጥቅም ራሱ ቁርአን ወረደልኝም ለምሳሌ የጉድፈቻው ልጅ ማግባት ሲፈልግ አላህ እንዲህ ይላል አግባት ብሎኛል በሚስቱ አልጋ ላይ ሌላ ሴት ለማያዝም አላህ ብሎኛል ቤቱ ሰዎች እንዳይገቡ ሲፈልግ አላህ ብሎኛል ለሚል አላህ የታለ በጅብሪል በኩል ተናገረ ጅብሪል የታለ የለም እሱ ብቻ ነው የሚሰማው ይሄና ምን አይደለም እንደመስከረ ሌለ ኢየሱስ እኮ ሲያሳምሞ አንተ ለአንድ ልጅ ማቴዎስ ላይ ያለው ልጅ ማለት ተቀጣያለች ኢየሱስ እንደውም በተራራ ላይ ታስታውሽ ከሆነ ዘምዘም በተራራ ላይ ኢየሱስ ሶስቱ ደቀ መዛሙርቱ ይዟቸው ሄደና ኤልያስና ኤልሳ ተገልጠዋዩ ይላል ከዛ ከሰማይ ድምጽ ሲመጣለት ሰሙ ይላል ማረጋገጫ ያለው ሰዎች እንዳምኑ ለማድረግ በታምራትና በድንቅ የተመሰከረለት መጽሐፍ ነው መጽሐፍ ቅዱስ እንጂ እንዳላ እንደ መሐመድ በግድ መኑኝ እኔም ብቻ ስሙ ታምራት አላሳያቸው ሴት ብቻ ነው የሚያከፋፍላቸው በጦርነት ሴት ያከፋፍላቸዋል ጦርነት ሲያዝ ገንዘብ ያከፋፍላቸዋል የዘረፋ ገንዘብ ከዛ ከፈለጋችሁት ሴት ጋር መተኛት ትችላላችሁ የፈለጋችሁትን ገንዘብ መውሰድ ትችላላችሁ ያለ ጦር መዋጋት ትችላላችሁ ግን ከሞታችሁ ገነት 1.2 ኪሎ ሜትር የሆነ ዳል ያላችሁ ሴቶች ታገኛላችሁ በጦርነት ከሞታችሁ 72 ደናግል ሴቶች ይሰጣችኋል ያለ ያጎመጅ አኖራቸው እንጂ ምን ማስረጃ አለ የምሬ እኮ ያንንም አምናሃል እንኳን ይሄን አሁን ቀጥ ዘምዘሚ ማሚ አሁን እኮ እነሱ ራሱ በጣም የሆነ እንትን ውስጥ ነው ያለው ምክንያቱም አላ ሲጀመር በማን ተገለጠ መጀመሪያ በማንም አልተገለጠም ሶ አላ የሚባል አምላክ አለ ብሎ ያስተዋወቃቸው መሐመድ ነው ኦኬ መሐመድ ደግሞ እውነተኛ ነቢ ለመሆኑ ምንም አይነት ማስረጃ ማቅረብ አይችልም ምንም አይነት ማቅረማ ማስረጃ አላ ላከኝ ብሎ ራሱን ለሰዎች ያብራራው ራሱ ኦኬ አላ አምላክ ነው ብሎም ደግሞ የተናገረው ራሱ አላ ተገለጠልኝ ሲል ማንም እንዳልነበረ ነገር ግን ለርሱ እንደተገለጠለት የተናገረው እርሱ ኦኬ እግዚአብሔር እኮ የኛ ያህዌ እኮ በአንድ ነቢይ ብቻ እኔ እግዚአብሔር ነኝ ብሎ አልተገለጠም በዘመናት በነበሩት ነቢያት ሁሉ እርሱ የአባቶች አምላክ መሆኑን ራሱን ሲያብራራ ነበር ኦኬ የተለያየ እግዚአብሔር አልነበረም በነቢያት ሁሉ የተገለጠው አንዱ እግዚአብሔር መሆኑ መጽሐፍ ቅዱስ ይናገራል ሲቀጥል ደግሞ አላህ ራሱ ከመሐመድ በእድሜ የሚያንስ ምክንያቱም መሐመድ ነብይ የሆነው በ40 አመቱ አይደለ ስለዚህ በ40 አመቱ ነው አላህ የሚባል አምላክ አለ ብሎ የተናገራቸው ስለዚህ የሆነ ጊዜ ብቻ የሆነ አምላክ አለ ብሎ ማውራት አምላክ ሊያደርገው አይችልም ጌታችን ኢየሱስ ክርስቶስ ሁሉን እንዳደረገ ሲናገር ኦኬ እሱ አምላክ መሆኑን ሲመሰክር በተግባር ነው ለምሳሌ በማቴዎስ ወንጌል ምዕራፍ 14 ቁጥር 30 አካባቢ ላይ እርሱ ከሐዋርያቱ ጋር አነበረ ኦኬ ሊጸልይ ወደ ተራራ ወጥቶ ነበር ነገር ግን ሐዋርያቱ ሲታወቁ አውቆ እንደምታት መጣ አይደለም ይባለው በኋላ እየተራመደ ምታት ነው ብለው ፈሩ ተናወጡ ነገር ግን ጌታችን ኢየሱስ ክርስቶስ አትፍሩ እኔ ነኝ አላቸው ከዛም ውከቱን ካስቆመ በኋላ እርሱ የእግዚአብሔር ልጅ እንደሆነ መስክረውለት ሰገዱለት ይላል በዮሐንስ ወንጌል ምዕራፍ 8 ቁጥር 57 ላይ እርሱ ከአብርሃም በፊት እንደነበረ ኦኬ ሰዎች እዛ ጋር አንተ 50 አመት ያልሞላክ ሰው እንዴት 2000 አመት ካለፈው ከአባታችን በፊት ነበርኩኝ ትላለህ ከእርሱ እንዴት በእኔ ሐሴት አደረገ ቀኔን ያይ ዘንድ ሐሴት አደረገ አይም ደስ ማለው እንዴት ትላለህ ሲሉት እኔ የምላችሁ አብርሃም ሳይወለድ እኔ አለው እኔ ነኝ ለምሳሌ እግዚአብሔር ለሙሴ ወደ እስራኤል ሰዎች ወደ ግብጽ ሲልከው በጠየቁን ጊዜ ማን ላከክ ባሉኝ ጊዜ ማን ልበላቸው ማን ላከክ
እንባላችሁ አይ አም ካሚንግ ጠይቅ እግዚአብሔር ራሱን ያብራራበት መንገድ አለ። ሶ ጌታችን ኢየሱስ ክርስቶስ በአዲስ ኪዳን ያንን ንግግር ደግሞታል ያለ የሚኖር ኢፍ ይተኛ ተጨረ ታናው ራይ 1 17 ላይ ራይ 22 13 ላይ ራይ 1 8 ላይ ጌታችን ኢየሱስ ክርስቶስ እርሱ ያህዌ እንደሆነ ያለና የሚኖር አልፋ ነው ኦሜጋ መፍረድ የሚችል መሆኑን ተናግሯል። ወንጌላት ሲጀምሩ እርሱ አምላክ መሆኑንም መስክረውልናል። ቀደም ያነሳከው ክፍል ላይ ራሱ ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ እግዚአብሔር በሙሴ ሰላም ያቀርብልስ ሰላም ደስ ናችሁ እስኪ ሀውዬ በስልጣን ያወጣችሁ ጥያቄን ጠይቅ ነበር ይቅርታ ወርዳለሁ ጀምሪ አቋርጠሻት ተቀጥላለህ ጥያቄን ጠይቅና መልስልኝ ስለማወርድ ስለማይመቸኝ ነው ለወደፊቱ ግን በሰው ባህል ሰው ያራ በሰው ባህል አይገባም ስለማስተዋልሽ ጥያቄሽ ሲጀመር የምታወራው ትክክል አይደለም ካወራች በመረጃና በማስረጃ ሃይማኖት በማይነካ መልኩ ታውራ ለምንድነው የምታጥላለው ሃይማኖት እኔ እንደሷ በየኮ ማውራት ብዙ ማውራት ይችላልልኝ አይ በመረጃና በማስረጃ ነው ማውራት ያለበት የሷ ቅዱስ የኛ ንርኩስ ማረግ የለባትም መረጃ አለ ለምሳሌ መሐመድ ጅብሪልን እንዲያናገረ ምስክር አለ ምስክር ያስፈልገውም ይያልኩ ነውኮ እሺ ሐሳባችሁን ቀጥሉ ቅድም ባለው ላይ ትንሽ ያሳብሰት አሪፍ ነው ልጁ አሃዳቢ ምናምን በሚለው ያወራው ላይ ማለት ነው ያው ያልተማሩ ሰዎች እንዴት ያምኗቸዋል ምናምን ብሎ ባሰቡ ያው እንደምናቀው ሐዋርያቱ ክርስቶስ ከመምጣቱ በፊት ያልተማሩና ምንም የመጻፍት ዕውቀት ያልነበራቸው እንደሆነ ይታወቃል ግን ክርስቶስ መጥቶ አስተምሯቸው መንፈስ ቅዱስን ተቀብለው በአንድ ስብከት ስንት ሺህ በጣም ብዙ ሺህ ነው ጌታን የተቀበለው አይደል ያና ከመንፈስ ቅዱስ ጋር የሚሰራ ስራ ስለሆነ ምንም ሰው ቢማርም ባይማርም ምንም ጥቅም የለውም ምክንያቱም ዋናው ስራ የሚሰራው መንፈስ ቅዱስ ስለሆነ ማለት ነው እንደውም ተመረናል ብለው የሚያውቁ ፈሪሳውያን እንደከዱት እናቃለን በመጽሐፍ ቅዱስ ላይ ስለዚህ ምንም ማያሳስብም አንድም ሶስትም ሆኑ ምንም የሚያሳስብ ነገር አይደለም ምክንያቱም ስራውን የሚሰራው እግዚአብሔር ስለሆነ በጦርነት ስለማይሰበክ በፍቅር የፍቅር ወንጌል ልብን የሚቀይር ይሰማል ምንም ማያሳስብ ግን እንደዚህ እና የነሱ ደግሞ የሚሸወዱት ምን መሰለህ ማሚ በቃ በአእምሯቸው አንድ ቁጥር እንስለው ወደ አምላክ ስለሚሄዱ ግን የአምላክ ማን ምንድን ነው ምናምን ብለው በቃ just ቢጠይቁ አምላክ ራሱን ይገልጣል እኛ አምላክ ልንሰራው እኛን ሰጥቶናል ስለዚህ አንድ ምናምን የሚለውን ማማ አንድ ጊዜ አስገባኝ እስኪ እሺ ቀጥልሽ ቅድም ዘምዘም ባላችሁ ነገር ላይ እንትና እስልምና መሐመድ ነው መሐመድ ለጀመረው ጣታቸው መሐመድ ነው ባለው ነገር ላይ ቆይ የማይታይ የማይዳሰስ ለምትሉት እናንተ አላህ ሱብሃነሁ ወተዓላ ስለ ኢየሱስ ወይንም ስለ መርየም አለይሂ ሰላም ስለወቱ ያላህ ሰላም በእሱ ላይ ይወርድና ሲናገር ምናል ካና የቁላን ይጣዓም እሺ አቡ አለይሂ ሰላም ሳይሆን አለይሂ ሰላም እሱ የሰላም አለቃ ነው መጽሐፍ ቅዱስ ማስረጃ ስላለን መጽሐፍ ቅዱስ ላይ ያለውን ኢየሱስ ተሰጠ ሰላም በእሱ ላይ ይወርድ አዳምጠኝና አዳምጠኝና መልስ ስጠኝ መልስ ተዋራ ነው ማዳምጣ ያልተባለውን ያልተነበበ ያወራ ያልሰማ በትክክል እኔ በራሴ ነው ማወራ አንተ በራሴ ያፈልከውን በለው እኔ በራሴ ግን ያርኩትን ማለት ማስረጃ ማቅረብ አለባ መጽሐፍ ቅዱስ ላይ ኢየሱስን ሰላም በእሱ ላይ ይሁን ያለው የት ላይ ነው ምላስ ላበዛህኩ አዋቂን አትባልም ማስረጃ ነው ጠየቁ ማስረጃ ነው ጠየቁ አዳምጥና ከዛ መልስልኝ አዳምጥና ለካሪ ለክ ነበር አለይ ሰላም አትበላ ኢየሱስ አለይ ሰላም አይባልም ኢሳ አለይ ሰላም በል ኢሳ አለይ ሰላም እሺ እኮ
እኛ ግን መሲህን በመሆኑ እናምናለን፣ ኢየሱስን በሆኑ እናምናለን፣ ኢሳ አለይሂ ሰላም እናምናለን። ስለዚህ መሲህ ማለት ምን ማለት ነው? የሚያብስ ለምጥ ያዛቸውን በረስ ያዛቸውን እነሱን የሚያብስ የሚያድን ማለት ነው። የሞተ ሰው የሚቀሰቅስ ማለት ነው። እሱ ማብራሪያውን እስኪ ስጠኝ። መሲህ ማለት ነው ያኩላን ይጣዓም አለ አላህ ሱብሃነሁ ወተዓላ ሲናገር ለመርየም ለእናቱ መርየም እና ለኢሳ አለይሂ ሰላም ሲናገር እነሱ እኮ ምግብ ይበሉ ነበር። በማዕና ምግብ ይበላሉ ማለት ሽንት ቤት ይሄዱ ነበር ማለት ነው አይደል? ሽንት ቤት እንዳንተ የሚመላለስ እንዳንተ የሰግራ የሚወጣ እኔ ስለ ኢሳ አለይሂ ሰላም ነብይ ነው፣ አከብረዋለሁ፣ ወደዋለሁ። መጥፎ መናገር ፈልጋለሁ። ስማኝ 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 ቆይ ስማኝ ማሚ ቆይ ቆይ ማሜ ስማኝ ሳይሆን ማሚዬ ቆይ አንዴ አዳምጠኝ። መጀመሪያ አዳምጠኝ። የጠየቁ ምን ብዬ ነው? አቡ ስማ አቡ ስማ ማለት ነው ያልኩ። ይኸውልህ ለአንተ ሲሆን እረኛ ምስክር አለ አልክ። እረኛ እንደ ምስክር ቆጠርከው። እረኛ የእግዚአብሔርን ቃል ሰምቶ መርየምን ጅብሪል ሲያበሷት ምስክርነት ይሰጣል አልክ። የእኛ ጊዜ ደግሞ ሙሐመድ ደግሞ በራሱ ጊዜ የፈጠረው አልክ። ይኸውልህ ፍትሃዊ መሆን አለብህ። ሃይማኖት ማስተማር ቀላል። አቡ አቡ ሄሎ ሄሎ አቡ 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 ተረጋጋ። አቡ ቆይ አንድ ጥያቄ እየጠየቀ ነው። አንዴ ተረጋጋ። በራስ ብቻ ትነዳ። ምን እያለ ነው? መሲህ ምን ማለት ነው? ጠየቀ አይደለ? መልስለት። መሲህ ማለት የሚያብስ ማለት ነው። አባሽ ማለት ነው። በቃ መሲህ ማስረጃ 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 አምጣ፣ ማስረጃ አምጣ። እሺ አሁን አቡ አሁን ለቆ ስማ፣ አውጥ ይኸውልህ፣ ማስረጃ አምጣ፣ አትቀጥል። መሲህ ማለት የሚያብስ ነው አልክ። ከቁርአን ማስረጃ ከሱሮቹ አውጣና አሳየን። እንትን ነው አውቶማቲክ ነው። ይበሉ ነበር ይጠጡ። አሁን ዝም ብሎ ነው የሚያወራው። ዝም ብሎ ነው የሚያወራው ማሚዬ። አዎ እንደዚህ አይነቶችን አሁን አብዛኛ ጆሮ ባንሰጣቸው አሪፍ ነው። ዋናው እኛ ወደ ጉዳያችን ሀሳባችን ርዕሳችንን የሚያስ አይደለም እኮ ማስረጃውን አቀርብልና ማስረጃው። እሺ አሁን ማስረጃ አቀርብ። አሁን ክርክር ክርክር አቁም። ማስረጃ ሲያንተ ዝም ብለህ አንተ መጀመሪያ አትጩህ። ገብቶሃል አይደል? ጩኸቱን ተውና ማስረጃው ዳመጥክ በኋላ ማስረጃው ቁጥሩ ስንት ነው? ሰት ነው አይባል ማስረጃ አትንቀቀል። ላብ ሰት ነው። እሺ ቁጥሩ ንገረኝ። ሱረቱል ማኢዳ እሺ ስሙት። ሱረቱል ማኢዳ የሚያብስ የሚለውን ሊያሳየን ነው። ሱረቱል ማኢዳ እሺ መሮጥ ምናምን ዝም ብሎ መሮጥ አያሽ። ለምን አጠፋሽ? ተነፈስን እኮ ማስረጃ ለማምጣት ሲል እየፈለገው ነው፣ እየተጠያየቁ ነው ከውስጥ። ማሜ መሲ የሚለው የእስራኤል ቃል አይደል እንዴ? እንዴት መሐመድ ይሄን ቃል እንዴት ያቀርባል እኮ ልናይ እኮ ነው። እስኪ ያመጡትና መሲ የሚለውን ትርጉሙን ሊያመጣልን ነው ከቁርአን። ባይ ዘ ዌይ ሪል ትርጉሙ ሊጠይቅ እሱን ነበር የሚከተሉት። መሲ ሪል ትርጉሙን ቢያውቁት ከመሐመድ ይልቅ ወደ እሱ ነበር እንግዲህ ሊጠይቃችሁ ነው ሄደው። እሺ እስከዛ ድረስ ቃል አላሁ ያ ዒሳ ብነ መርየም እዝኩር ኒዕመቲ አለይከ ዋላ ዋልደቲከ ኢዛ አየድቱከ ቢሩሕ ልቁዱስ ቱከሊሙ ናስ ቱከሊሙና ሰዎችን ታናግራ ቱከሊሙና ሰፊል መህዲ በአንቀልባ ላይ ወከህላ ወይ ዓለምቱከ ልኪታብ ልሕክመተ ወተውራተ ወልእንጂል ወይዝ ተክልቁ ሹፍ። ቁርአንን መቅራት መፍትሄ አይሆንም። እየጠየቅን ያለው ማበስ የሚለውን እንድታሳየን ነው። ብሮይ እባክ ቁርአን ቀራህ ማለት የምታቅና አይመስልህ። ማነብ ነው ያ አዩሃ ለዚነ አመኑ ለምሳሌ አልክ። አሁን አረበኛ ስለተናገርኩኝ ማለት አረበኛ ስላወራሁኝ ቃሉን ስለተናገርኩኝ የማቅ ማለት አይደለም። ሁሉ ምንም መልስ የለም። እረኛ ምስክር መሰጠ። እረኛ በግል እረኛ ምስክር የሰጠውነት ምስክር ቆጠራል። ቁጥሩ ንገረኝ ማስረጃ ቁጥሩ ንገረኝ ማስረጃውን
ነገርኩ እኮ ሰውዬ ግባና ማይዳ ላይ በመጨረሻ ሶፋ ላይ አልኩ። ቁጥሩን ንገረኝ። ያ ረጀስ ላይ ግባና ቁጥሩን ንገረኝ። ዴ ቁጥር ሱረቱል ማይዳ ቁጥር ስንት ወይም አያ ስንት? ዝም ብለህ አትንጣጣ። እንደ በስሜት ሃይማኖት አይማርም። መረጃ አሁን የግድ ለልጅቱ መጠየቀች መልስ ቁጥሩን ስጠኝ። ቁጥሩን ስጠኝ። 110 አልኩ እኮ ጆሮ አይሰማም። 110 እኮ አይሽ፣ በቃ 110 እናንብበው፣ እናንብበው እና ተረጋጋ፣ የትም አትሄድም። 110 ሱረቱል ማይዳ 110 ላይ ምን ይላል? ማበስ መሲህ ማለት ማበስ ነው ብሎ ይናገራሉ ወይ? ኢዝ ቃለ አላሁ ያ ኢሳ ኢብኑል መርየም እሺ አጥቁሩ ኒዕመቲ አለይከ አይደለም ይላል። መሲህ ማለት እኮ ስሙ ነው። ይሄን አታውቅም እንዴ? ወይ እኮ ምን ማለት ነው ያልኩት? ትርጉሙ ስሙ ነው አይደለም? አና አይደለም የሚያብስ አልኩ እኮ። በቃ ካላውቅ የሚያብስ ነው። እሺ እኮ ይሄው የሚያብስ የሚለውን ነገር አላህ በሚል ጊዜ አስታውስ። የመርየም ልጅ ኢሳ ሆይ በአንተና በእናት ላይ የወልኩላቸውን ጸጋዬን አስታውስ። በህፃነት በከኒፋነት የበሰለ ሰው ሆነ ሰዎችን የምትናገር ስትሆን በቅዱስ መንፈስ ባበረታነ ጊዜ ጽህፈትና ጥበብን ተውራትና እንጅልን ባስተማርኩ ጊዜ ከጭቃ የወፍ ቅርጽ ቢጤ በፍቃዴ በትም የምትሰራና በውስጧ በምትነፋባት በፍቃዴ ወፍ በምትሆንበት ጊዜ እውር ሆኖ የተወለደውም ለምጻም በፍቃዴ በምታ አትለፈው ያነበብኩት እኮ ነው። አለፍከው? አላለፍኩትም። አለፍከው? እሺ ላንብብልህ። ለምትም ብለባየት አንተ እስኪ ላንብብልህ። በጌታዬ ከሀያት ይጠሪ ብኢዝኒ ፈተንፍኹ ፊሃ ፈተኩኑ ጠይረን ብኢዝኒ አክመንሃ ወል አብረሶ የሚሆን እሺ እንትን በለው። ጌታ በኢየሱስ ስም አንተ ጆሮ ላይ ተኝተሃል እንዴ? እያነበብኩልህ እኮ አንተ ነርኛ። አትለፈው። ስማ ይኸው እያነበብኩልህ ነው። እውር ሆኖ የተወለደውን ለምጻምን በፈቃዴ በምትሽር ጊዜ፣ ሙታን በፈቃዴ ከመቃብር በምታወጣ ጊዜ፣ ለምጻን በፈቃዴ በምታሽር ጊዜ ይላል። የታለ መሲህ ማለት ማበስ ነው ብለህ የተረጎመው? መሲህ የሚለው እኮ ነገር በየትኛውም የአረበኛ ሊቀጠል ማበስ ማለት ነው። መሲህ ማበስ እኮ ማበስ ማለት ማለት የት ላይ ነው ነገረኝ? ነገርኩ እኮ ስራውን እኮ ነገርኩ። እዚህ ቦታ ላይ እኮ ለምን በምንድን ነው የሚያሽረው? መሲህ ማለት ማበስ እንዴት ነው የሚያሽረው? እሺ ለምን እንዴት ነው የሚፈውሰው? ንገረኝ። ለምን እንዴት ነው የሚፈውሰው? እኔ ጠየቅኩህ። ለምን እንዴት ነው የሚፈውሰው? መልስልኝ እስኪ። ከአንተ ለምን እንዴት ነው የሚፈውሰው? በኢየሱስ ስም በኢየሱስ ስም እኔ ነኝ እኮ ጥያቄ እየጠየቅኩ አለ። መሲህ ማለት ማበስ ነው የሚለውን ትርጉም ስጠንን አለ። ጭራሽ የአረቦቹ ሊቅ ደግሞ ይለናል አረብኛ ሆነ ቃሉ ማለት ነው። ምንም እኮ ቁርአን እኮ ነው። ወይዝ ቃል አላህ ያ ኢሳ ኢብኑል መርየም እዝኩሩ ኒዕመቲ አለይከ። አሁን ለምሳሌ እንደዚህ ብዬ ቀራሁት። ከዛ እውቀት ነው ይሄ። አሁን ይሄ እውቀት ሆኖ ነው አረበኛ ምናምን አልክ ማለት አወክ ማለት ነው። እንደሱ አይደለም። እኔ የጠየቅኩህ መሲህ ማለት ማበስ ማለት ነው ብሎ ትርጉም የሰጠ ማን ነው? የት አለ እዚህ ጋር እንደዛ የሚያወራለ? መሲህ ማለት ማበስ ማለት ነው ብሎ ለምጽ ብቻ መርጠ ይችን ለምጽ ለመሰለህ፣ ለምሳሌ እውር የሆነ ተወለደ አለ፣ ወፍ ፈጥሯል፣ እሺ ከጭቃ ቅርጽ ሰርቷል። ከጭቃ ቅርጽ መስራት ነው ብለህ ለምን አልተረጉምኩ? ለምን ይችን ለምጽ የምትባለዋን ብቻ ለምን ወሰድክ? ለምን ወፍ የሰራበትን ወፍ የፈጠረበትን በቅርጽ የሰራበትን እውሮችን ያዳነበትን ሙታንን ያስነሳበትን እሱን ለምን አትወስድ? ለምጽ የምትለዋ ማበስ የምትለዋ ብለህ ለምጽ ማበስ ይላል አይልም? ለምጽን በምታሽርበት ጊዜ እንጂ በምታብስበት ጊዜ አይልም። ስለዚህ አንተ የራስህ ትርጉም ነው ማበስ የሚባል እዚህ ክፍል ላይ የለም። እንዲህ ዝም ብሎ መጮህ ብቻ በአረበኛ መሸፈን ቀርቷል። አበባው ማለት ምን ማለት ነው? እሺ አንተ መሐመድ አበባው ነው አይደለ? አበባው ማለት ምን ማለት ነው? ሲመልስልኝ አበባው ማለት ምን ነው ትርጉሙ? በቃ አንተ እውቀት ከሆነ ዝም ብትል አበባው ምንድነው ትርጉሙ? መልስ ምን ነው አይደለ? አበባው ሐምዛ ይሄ ስሙ ምንድነው ትርጉሙ? ያንተ ስም አቡዬ ስም አስ ስሙ መልስልኝ። ስምም አበባው ሐምዛ የአበባው ትርጉም ምንድነው? ያ መሲህ ስሙ ነው ብያለሁ። የመሲህ ትርጉም ማበስ ነው ብያለሁ። አበባው የሚለው ትርጉሙ ምንድነው? አንተ እስኪ ስም አይደለም። ቆይ ተረጋጋና እንጂ መጀመሪያ ስም አበባው ስሙ የስም ትርጉም ምንድን ነው መልስልኝ። ተረጋጋ። ኧረ እባክህ እንዴ አበባው ስም ነው። ሁለተኛ ይኸውልህ በስሜት አታውራ። ኧረ ጆሮ ላይ ተኝተሃል እባክህ ስማ። አንተ እንደዛ ልጅቷን በቅድም ያደናበርካት እንኳን
ነህ በጌታ በኢየሱስ ስም። ላንተ የረኛ ምስክርነት ስትቆጥር እሷ ግን መሐመድ ምስክር የለውም ከአምላክ የተላከ አይደለም ራሱ አምላክ ነው ስትነበር አንተ ግን ረኛን እንደም ረኛ አይደለም ይላል ከቆጠረ ታዲያ ጠንቋይ ምስክርና አድርግ እንደ መሐመድ አንድ ልጅ ማንኛውም ልጅ ሲወለድ በክርስትና እምነት አንድ ሌላ ጉስት ለምን አቡ ብዙ ቦታ አትርገጣ ምንድነው ኢየሱስ ክርስቶስ ኢየሱስ ክርስቶስ እኔ ሊትራሊ ነግራችኋለሁ እኮ በተደጋጋሚ ሙስሊም ጆሮው ላይ ሊትራሊ መሐመድ ያለው እውነት እኔ በነገራችን ከእስልምና መቀበለው መሐመድ በትክክል የተናገረው ነገር በየማስበው ሙስሊሞች ጆሮ ውስጥ ጅን ይሸናል የሚለው የምሬ ነው በነገራችሁ ለምን እንደታቃላችሁ በፍጹም ነው የማይሰማ እና እንደዚህ ሁኜ መኖርን ሳስበው በጣም ነው የሚያሳዝነው ጌታ በኢየሱስ ተሰጥቷልነት አንዴው ምችል አይመስለኝ በጣም ታጋሽ ነው አብሬያቸው እየጮህኩ ነው የማወራው እኮ አብሬያቸው እየጮህኩ እያወራሁ ነው እንጂ አትችላቸውም እኮ ለምሳሌ ዝም ብሎ በጣም ብዙ ነገር አውርቶ ይወርዳል ከዛ ሌላኛውን ታስገባውል በጣም ብዙ ነገር አውርቶ ይወርዳል ክርስቲያኖች የማይረዱት ወሪያቸውን እየገደብኩ ነው መነገራቸው የሚያወሩትን እየገደብኩ የምጨቃጨቃቸው ማስቆማቸው ለዛ ይገባና እንግዲህ ለምሳሌ ስለ ኢሳ የተቀባ ማለት ሶሪ መሲ ማለም ማለት ነው ስትለው ይበሉ ነበር ይጠጡ ነበር ኒ ማሰጥቷ ታምራት ያደርጉ ነበር እንግዲህ ተመልከታቸው እነሱ ፍጡር ናቸው ያለ ያወራ ከዛ ሲጨርስ ባስጨርሶ ማለት ሲጨርስ ይወጣል በቃ ያ አንተ ብትለውን ሳይሰማ ዳጥ ብሎ ይወጣል ከርግጥሮ ቆይ ገሬ ከሽንት ቤት ጋር ያላችሁ ነገር ምንድነው እኔ ምንም ሊገባኝ አልቻለም ይጠሉታል ማለት ነው ማንነታቸው የቆይ ሰው አንዱ ማለት ነው ከሽንት ቤት መግባት ምንም ችግር የለውም እኔ ለራሳቸው ያላችሁ ጥላቸው ነው አሁን ያያየውባችሁ ያለው እና ብዙ ጊዜ ያው ለማሸማቀቅ የሚሞክሩት ነገር አለ አዎ እንደዛ ናቸው ሙስሊም መስማት ከቻለ ጌታን ይቀበላል መስማት ከቻለ ሰከን ብሎ መስማት ከቻለ በርግጠኝነት ጌታን ይቀበላል የነሱ ትልቁ ክፍተት መስማት አይ ማሚዬ አሁን አንተ አበባ ማለት ምን ማለት ነው የሚለው ከቁርአን ማስረጃ ቀርብልኝ ሊለፈልገው ነው ምን ብሎ አስቦ መሰለ መሲህ ማለት ስሙ ነው አለኝ ተመልከት መሲህ ማለት ስም አይደለም አልመሲህ የሚለው አልሚለው ዴፊኒት አርቲክል ነው ካላ መሲህ የሚለው እንትን ነው ይሄ ተግባሩ ነው የሚናገረው አልመሲህ ሲባል የሆነ ወክልናው የሱን ባህሪ የሱን ማንነት የሚናገር እንጂ ስም አይደለም ስም ኢሳ የሚለው ያው ለምሳሌ የመርየም ልጅ ሲባል እናቱ መርየም መሆኗን የሚናገር ነው እንጂ ስሙ አይደለም ስሙ ኢሳ ነው መሲህ የሚለው ስም አይደለም መገለጫ ነው ስለዚህ ያ መገለጫው ደግሞ ምንድነው ትርጉሙ ስለው አበባው የሚባለው ትርጉሙ ምንድነው ይለኛል አይ ሰውየው ግራ ገብቶታል መጀመሪያም ዝም ብሎ ነው የሚናገረው ጥክስ ተልኮለት ነው መሰለኝ ጠፍቶ የገባ ያመጣ ያወራል ያ የታበሰ ነው አለ መሲ ማለት የታበሰ ነው ምናምን አለ ከቁርአን አምጣ ስንለው አላቀረበልንም መልሶ ተስፋ ሲቆርጥ አበባ ምን ማለት ነው ብሎ ወደ አንተ መጣ ባይ ዘው ሙስሊሞች እዚህ ጋር ትልቅ ችግር ያለባቸው እዚህ ጋር ነው ስለ መሐመድ አያቁም ስለ አላህ አያቁም ስለ ቁርአናቸው አያቁም መጽሐፍ ቅዱስ ላይ ይወጣሉ እግዚአብሔር አይናቸው ነው ያብራ ማሚ አሁን የገባ ሰው አለ ማሜ ጅማ አቤት ጎረቤት ነን አሉ ጅማ እንዴት ነው ቡና አጠራኝ ጅማ ጎረቤት ነን አሉ ካንተ ጋር ቡና አጠራኝም አንድ ቀን ኧረ ችግር የለውም ጠጣለን ጥያቄ አለ አይ ሙያው ሙስሊሞች በደብ ቆም ቢያዳምጡ ክርስቲያን ጌታን ይቀበላሉ ስላልከው ይሄ ነው አዎ ማዳመት ከቻሉ ይገባቸዋል ከዛ ምን ማዳመት እንዳይችሉ ሙስሊም በጆሮአቸው ላይ ሸንቶባ ይሸናባቸዋል ስለሚል መሐመድ እሱ ነው ትልቁ ክፍተት መስማት ላይ ነው ይችላል ነው ያልኩት አይ ሙስሊም ግን ያው ሲቀየረና እስከዛሬ አይተናናቀም ብዬ ነው አረ
አገር እኮ ነው የሚቀይረው። ግለሰብ ብቻ ምናምን እኮ አይደለም። መስጊድ አንድ ሰው ብቻ እስከሚቀር ድረስ የሚሰግድ አንድ ሙስሊም ብቻ እስከሚቀር ድረስ አላወቅም። ባለፈው ሙስሊሞች የሰሩትን ቪዲዮ ራሳቸው አላዩትም። በጣም ብዙ ነገራችን ላይ በዚህ ሰዓት በጣም ብዙ ሙስሊም ነው ወደ ክርስትና የሚመጣው። በጣም ብዙ አረ ክርስቲያን ወደ ሙስሊም ሲመጣ እንጂ እስከዛሬ ማቀው ሙስሊም ቪዲዮ እያየህ ነው በስህተት አንተ። ክርስቲያን ቢሆን ራሱ ማለት ነው ክርስቲያን ሆኖ ውስጡ ተቀብሎ አይኖርም። እንዴት ነው የሚሆነው ታዲያ? ውስጥ አሁን ለምሳሌ ውስጡ አይቀበልም ዝም ብሎ ለመኖር ብሎ ድንገት ከሆነ ነው እንጂ የሚሆነው ማለት ነው። ሙስሊም አንድ ሙስሊም ሃይማኖቱን ቀይሮ ለምሳሌ ልንገር፣ አረባ እንትና ኢራን ውስጥ ከ50% ሙስሊም ክርስቲያን ሆኗል። 50% አሁን ክርስቲያን ነው ኢራን። ሰላማዊ ሰልፍ እየወጡ ነው ታውቃለህ፣ ሸሪያ ይነሳልን እያሉ አታውቅም እሱ። ስለዚህ ሁሉም ሰው ታዲያ ለምግብ ብሎ ነው እንደዛ የሚያደርገው? ለምሳሌ ዘምዘም አለች እዚህ ጋር እህቴ፣ ዘምዘም አለች። እሷ አሁን ከእስልምና ነው የመጣችው። እኔ ያለው ከእስልምና ነው የመጣሁት። ከታች እስኪ ካላችሁ ነፍ ነው ያለው። በነገራችን ከታች ያላችሁ ቁጥር ጻፉ እስኪ፣ አንድ ቁጥር ካላችሁ ማለት ነው። ብዙ ነው ያለው። እና ምን አልከኝ ማሜ? ኢማን እንዳለች ልዩ አለች፣ ነስሩ ነገስ አለ፣ ጉላድ አለ፣ ሙሉ አለ። አምስት ነን ከቤት አለች። እንደውም ሙሉ ይኸው እዛ ክርስቶ ክርስቲዝም የሚለው አለ፣ ላባ አለ፣ ይኸው ሶቴ አለች፣ ሰይድ አለ፣ ማን አኑ አለ። አኑ ዛትስም አይ ቲንክ ዛትስ ማይ ብራዘር መሰለኝ ከሆነ ማራናታ አለች፣ ወልያ አለ። አኑ አያችሁ፣ አያችሁ ከታች ያሉትን ከእስልምና የመጡትን ከታች አያቸው ከእስልምና የመጡትን ቁጥር የጻፉትን። ኧረ እኔ እንጃ። እኔ ብቻ ግን አንድ አላህን የሚያውቅ ሶስት አንድም ናቸው ሶስትም ናቸው የሚለውን እራሱ አይገባውም። ቢሄድም አይገባውም። ገብቶን አይደለም አንተ አይገባውም አይባልም። የራስህን ሳታውቅ አይገባውም ይባላል። አንተ እኮ አይደለህም አንተ ገብቶ አንተ ገብቶ ካል አንተ ሙስሊም ነበር እና ታዲያ እና ታዲያ ዝም ብለህ እኔ እኮ ለቲክቶክ ብለህ የተጠቀምከው ቃል መስሎኝ ነው እንጂ ትክክለኛ ስም ነው ግን መሐመድ። ወይዝ ቃለ አላሁ ያ ዒሳ ኢብኑ ልመርየም አዝኩሩ ኒዕመቲ ዓለይከ እያልኩ ቅድም ሳነብ አልሰማኝ? ያው እሱ ማንበብ ነው። እኔ ብዙም ቁርአኑን ታዲያ ምን ሙስሊም ነኝ ለማለት ታዲያ ሌላ ምን ማሟላት ያስፈልጋል? ለምሳሌ አይ አይደለም ቁርአን መቅራት ነው አይደለ? ሌላ አንደኛው ከዛ ሶላት መስገድ ነው። ከዛ ዘካ ምናምን ማድረግ ነው። ከዛ ከሙስሊምና ስትወጣ እነዚህን ትተዋለህ ማለት ነው። ሌላ አዲስ ነገር አለ? እንደዛ ብቻ አይመስለኝም። ምና ምንድን ነው አሁን አንተ ሙስሊም በመሆን ከኔ የተሻለ ምን አለ? ያው በሙስሊም አንድ አላህ ነው ያለው። አንድ አይደለም አላህ። ኢየሱስ ደግሞ የአላህ መልእክተኛ መሆኑን ነው እኛ ምናቀ አይልም። የት አለ እዚ ቁርአን ላይ ኢየሱስ ያላህ መልእክተኛ ነው? ላይ ራሱ እኮ እኔ አላህ ነኝ እኔ ፈጣሪ ነኝ የሚለው አንድ ቦታ ወደ አንድ ቦታ አትሂድ። አሁን ምን አልከኝ? ኢየሱስ ያላህ መልእክተኛ ነው ይላል ቁርአን አልከኝ። ማስረጃ ስጠኝ። ማስረጃ ስጠኝ ማለት ከቁርአን ስጠኝ። አሁን ቆይ ካልከው ካለ ነብይ ነው መልእክተኛ ስልክ ነብይ ማለት እኮ ነው። ነብይ ነው እኮ ነብይ ነኝ የሚል እኮ ኢየሱስ ነብይ ነኝ የሚል እስኪ ከቁርአን ስጠኝ። እሺ አንተ ከቁርአን ስጠኝ። ኢየሱስ አምላክ ነኝ የሚለውን ትጠኛለህ? ብሎ ነው ስለ ሙስሊም አቅም እንደውም ጠየቅ። ሙስሊም ማለት ምን ማለት ነው? የጠየቅኩህን መልስ የጠየቅኩህን መልስ ከቁርአን ነብይ ነኝ የሚለውን ስጠኝ አልኩህ እኮ ማሚ። ከቁርአን ኢየሱስ ነብይ ነው ያልከውን ማስረጃ ስጠኝ ነው ያልኩህ። አይ ቦታውን አላውቅም። ነብይ ነኝ በቃ የለማ ሳታውቅ አትናገር። ስለዚህ ኢሳ የሚባል ቁርአን ውስጥ እንዳለ እንጂ ኢየሱስ የሚባል ቁርአን ውስጥ በትምህርት ደረጃ ማቆም እናገር አልችልም እንዴ? ፈጣሪ ነኝ ነብይ እንደሆነ ማቆም ውሸት ስለሆነ ነው የተናገርከው። ውሸት ሆነ እንዴት? ውሸት ሆነ ማለት ነው? አይ ቁጥሩን አላውቀውም። ኢየሱስ ነብይ ነኝ የሚል ቁርአን ውስጥ የለም ነው ኢየሱስ ነብይ ነኝ ያለበት ቁርአን ውስጥ የለ። አይ ለማንኛውም ፈጣሪ አንድን ነገር ሲፈጥር ኩን ፈየኩን ብሎ ነው ይፈጥራል።
ሁን ብሎ ነው የሚያዘውና ኢየሱስንም ኩንፋ ያቁም ብሎ ነው የፈጠረው። እሱም ውሸት ነው። ውሸት አይደለም። አንተ ደግሞ እኔ ማወራው ብቻ እንደ እግዚአብሔር ቃል ተቀበሉኝ አትበል። አይ ቁርአን ላይ ምንም ይላል መሰለ አላህ በእጁ ሰርቶ በአፍንጫው ፍብሩ እንደፈጠረው እንጂ ሁን ብሎ አይደለም የፈጠረው። ስለዚህ ውሸት ነው። ሰውን ሰውን ሲፈጥር ምን አደረገ? ከጭቃ ሰራው፣ ከዛ አገማው፣ የገማ ሆነ፣ ከዛ ፀሐይ ላይ አደረቀው፣ ከዛ በአፍንጫው ፋለበት፣ ከዛ ሰው ሆነ እንጂ ሁን በሚለው ቃል አይደለም የፈጠረው። አገማው የሚለው ደግሞ እኔ ገና ከአንተ ሰማሁ። ከገማ ጭቃ ፈጠርናችሁ የሚለውን አታውቀውም? አላውቀውም። እሱን ገና ከአንተ ሰማሁ። ላንብብልህ፣ ገማ ጭቃ ላንብብልህ። በአፈጣጠር ደረጃ አዳም ይበልጣል። ማስረጃውን ልስጥህ። ቆይ ከአንድ ቦታ ወደ አንድ ቦታ ቆይ። እሺ ቆይ፣ አንድ ጊዜ ከገማ ጭቃ እንደተፈጠር ክላሳይ እንዲህ ይላል ቃለ ለው ለም አኩኑ ሊአስጁዱ ቆይ ሶሪ ቃለ ለም አኩኑ ሊአስጁዱ ሊኢብሊሰ ኸለቀሁ ሚን ሰልሰሊን ሚን ሐሚይን መስኑን ይላል። ከሚቅጨለጨቅ ሸክላ ምንድነበር ረት አፊትን ተባ ከሚቅ ዝም ብለህ እናንተ ላይ እናንተ ጋር ያለውን እንትን አትልም። አማርኛ ስለ እናንተ ላይ ያለው ቆይ ቃሉን ማለት አንዳንድ ጊዜ ቃል መናገር ይጠፋብ የለ። ከሚቅጨለጨል ሸክላ ከግም ጭቃ ለፈጠርኩት ሰው ልሰግድ አይገባኝም አለ። ከምን ከግም ጭቃ? አንተ የተፈጠርከው ከገማ ከግም ጭቃ ነው። አየህ፣ ይህን ሰምተህ አታውቅማ። ለማንኛውም ቁርአንን አንብብ። ለዚህ ነው ቶሎ ቶሎ የሚታተቡት ማሜ። ምን? አይ ተው በቃ አልፈዋል። ለማንኛውም ይሄ ነው ሀሳቡ። እሺ ትንሽ ስለ ክርስትና ልንገረው ማሜ። ያ ሁሌ ሸክማቸውን ሳያነሱ ወደ ስላሴ ወደሚለው ኮንሴፕት ነው እና ሙስሊሞች መጀመሪያ ማወቅ ያለባቸው በኃጢአት ምክንያት የተሸከማችሁ ስንሸክም ኢየሱስ ከመጣችሁ እንድታራግፉ ነው። ስለ አብ ስለ መንፈስ ቅዱስ ቀድማችሁ ማወቅ የለባችሁ። ስማን ማሚ እየሰማ አይደለም። ከኋላ ጫጫት አለ ልጁ ጋር። አሁን እየሰማው ነው። እና ወደ ክርስትና ከመምጣት በፊት እኔ ኢየሱስ ራሱ መጥቶ እኔ አምላክ ነኝ ቢለኝ ወደ ክርስትና አልመጣም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ልብን ይክፈትልህ፣ ደግሞ ትቀበላለህ። 5 ዓመት ባልሞላ ውስጥ አንተ ወደ ክርስቶስ ትመጣለህ። አውጀናል። በጌታ በኢየሱስም ጸንቷል። መልካም ጊዜ ይሆንልህ። እና ምን መሰለህ ማሜ፣ በቃ የግድ ስለ ስላሴ ማወቅ እኮ መጀመሪያ የለባቸውም። አምነው ዳግም ነው መወለድ ያለባቸው። ሸክማቸውን ሲያራግፉ አምላክ ማን እንደሆነ ይገባቸዋል። ከሰይጣን ስራ ሲላቀቁ በደንብ በቃ መንፈስ ቅዱስን ሲቀበሉ በትክክል አይከብዳቸውም እንዲመቀበል። እና ያው እነሱ ቀጥታ የሚሄዱት በቃ ሶስት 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 ወደሚል ነው። ምንም አይዲያው ወደሌላቸው ማለት ነው። ግን ከያዛቸው ስራ ተፈተው ነፃ ሆነው በነፃነት እንዲኖሩ ክርስቶስ ኢየሱስ እንዲቀበሉ እሱ ኃጢአታቸውን ስለወሰደላቸው በመስቀል ላይ ስለሞተላቸው ይሄን ቢቀበሉ ከዚህ ሁሉ ጣጣ ያርፋሉ ብዬ አስባለሁ። እና ቴንክ ዩ ማለት ነው። ስለ ድነት እናወራለን። አንድ ማስታወቂያ ልስራ። እዚህ 200 ሰዎች አላችሁ። እኔ ባዮ ላይ ገብ አንድ ማስታወቂያ ልስራ እና ታወራላችሁ። ወደ መጨረሱ እንሄዳለን። እሺ ድነት በእስልምና የሚል ሰፋ ያለ ትምህርት አዘጋጅቻለሁ። ዩቲዩብ ላይ ለቀዋለሁ። አሁን እዚህ ያላችሁ 196 ሰዎች ዩቲዩብ ላይ ግቡና የማይደበቅ እውነት ኢየሱስ የሚል የዩቲዩብ ቻናል አለ። በነገራችን ላይ ወሂድ የማይደበቅ የተደበቀ እውነት ብሎ የጻፈው
ከኔ ባይሆን የወሰደው እሱን አሳያቸዋል ሌላ ጊዜ ርዕሱን እንዴት እንደወሰደ ማለት ነው። የማይደበቅ እውነት የሚል ቴሌ እንትን ፌስቡክም አካውንት አለው እና የማይደበቅ እውነት ኢየሱስ የሚል መጽሐፍ አለ እንትን ሶሪ የማይደበቅ የሚል እውነት ዩቲዩብ ቻናል አለ። እዛ ዩቲዩብ ቻናል ላይ አሁን ገብታችሁ ሰብስክራይብ አድርጋችሁ ሰብስክራይብ ያላደረጋችሁ ልክ ትምህርቱ ሲመጣላችሁ እንደሚመጣላችሁ እያንዳንዷ ጥቅስ ተቀምጣለች። በፓወርፖይንት ነው የተቀመጠው፣ በድምጽ አረጋዋለሁ። ጥሩ ቪዲዮ ነው ሰርቼ የማዘጋጅላችሁ። ከቻልኩ ዛሬ ሰራዋለሁ። ሂዳችሁ ያንን ትምህርት ማግኘት ትችላላችሁ። በእስልምና ድነት አለ ወይስ የለም? ድነታቸው ምን አይነት ነው? በዝርዝር ከሐዲስ ከቁርአን ከታሪክ የተቀናጀ ትምህርቶችን ነው የምሰጠው። እንግዲህ ወደ 10 ምናምን ፓወርፖይንት ነው በስሩ ሐዲሶች አሉት። ሊንኮቹን እየነካሁ ነው ማስተምራችሁ። እዛ ላይ ያለ በደንብ የተቀመጠ ቪዲዮ ይኖርላችኋል እንድታገኙት። አሁን ሄዳችሁ ዩቲዩብ ላይ ሰብስክራይብ አድርጉና አንዳንድ ቁጥር ጻፉ። 192 ያላችሁ ሰብስክራይብ ያላደረጋችሁ አሁን። እሺ ሀብቱ አግኝተሻል? እሺ። ስለ ዘላለም ህይወት ስለ እስልምና ሲነሳ ጥቅሶቹም የቁርአንም ትምህርቱም ሁሉም ነገር እዛ ስላለ ምንም መዘጋጀት ሳያስፈልጋችሁ ያቺን ቪዲዮ ብቻ ይዛችሁ የትኛውን ሙስሊም ዲቤት ለማድረግ ይጠቅማችኋል። ሙስሊሞቹም ደግሞ የዘላለም ህይወታችሁን ምን አይነት እንደሆነ በእስልምና ታዩታላችሁ። እሺ ዴቪዬ ቴንክ ዩ። እሺ ታቲ ቢላል። እሺ ሀቢብ ቴንክ ዩ። ምንም ሳትለፉ ሐዲስ እንትን ዩቲዩብ ላይ ሳትገቡ ምን ሳትሉ ብቻ የትኛውን ቦታ ሄዳችሁ ሳትፈልጉ ጥቅሶች ሁሉ ተከማችተው የሐዲስ ቁጥሮቹ በሙሉ እዛው ላይ ነው ያሉት። ስለ ድነት የሚያወሩ የቁርአን ክፍሎች፣ ስለ ማጥመም፣ ገሃነም ስለማስገባት፣ ተፍሲሮች ምናምን እንዳለ እዛ ላይ ያሉ ኦልሬዲ አዘጋጅቼዋለሁ። ረጅም ሰዓት ወስጄ ነው ያዘጋጀሁት። በተከታታይ እያስተማርኩትም ነው። አንድ ላይ ታገኙታላችሁ። ዩቲዩብ ላይ ገብታችሁ አሁን ሰብስክራይብ አድርጉ። አሁን እኔ ዩቲዩብ ከፍቼ ማየት እችላለሁ። እዚህ ጋር አዲስ ስንት ሰው አደረገ? ዩቲዩብ እሺ ቴንክ ዩ። ሁለት ነጥብ ሶስት ያለው ነው ይሄ ዩቲዩብ። ቆይ እንትን ላላችሁ ይሄ ነው። ከዛ አሉ የተወሰኑ ውይይቶችም አሉ፣ ኢንተርቪውም አለ የተወሰነ። ብዙዎቹ ቲክቶክ ላይ ያያችኋቸው ናቸው። ቲክቶክ ላይ ያላያችኋቸው አሉላችሁ እዚህ ጋር። ያው ብዙ ስለማልጠቀመው ማገኛችሁት። የማይደበቅ እውነት ኢየሱስ ልንደብቀው ልንሰውረው አንችልም፣ እንገልጠዋለን። ትውልድ ሁሉ ይሰማዋል። የተወሰኑ እነዚህ ያሉ የቆዩ ናቸው፣ ግን አሁን እንደ አዲስ ይለቀቃል። ማለት ቀጣፊ ተነክቶብሃል ይለለታች ምን ነቃብኝ? እስኪ ወለየ ወለየ ለማለት ነው። ወለየ ምን ነቃብኝ? 2.3 ኬነ እሺ ቲክቶክ ላይ ገብታችሁ ማግኘት ትችላላችሁ። ቲክቶክን ስትነኩት ባይሆን ማግኘት ትችላላችሁ። በተቻለ መጠን ዛሬ ለመስራት እሞክራለሁ። ያው ኤዲት ምናምን እስከሚደረግ እንትን ፓወርፖይንቱን አዘጋጅቼ ጨርሻለሁ። በደንብ እንትን አላችሁ። ከዛ እሱን ሰምታችሁ ስትጨርሱ ፓወርፖይንቱንም ማግኘት ትችላላችሁ። በነገራችሁ ሊንክ አለው። ሁሉንም ነገር እዛው ላይ ማግኘት ትችላላችሁ።
እኔ አግኝቻለሁ እዚህ ያላችሁ ታች ያላችሁት እዛ ዩቲዩብ ላይ የማይደበቅ እውነት ሰርች አርጉ። እኔ አሁን አርጌ ወጥቻለሁ። አርጉ ማሚየን እናግዘው እንደግፈው። ከዛም ብዙ የሚያስተምሩ ነገሮች እያየሁ ነው አይቻለሁ። በዚህ ታች ያላችሁ እንዳለ ዩቲዩብ ውስጥ ገብታችሁ የማይደበቅ እውነት ኢየሱስ ብቻ ሰርች ስታደርጉ የማሚዬ ይመጣላችኋል። ሰብስክራይብ ታደርጋላችሁ፣ ሊንኩን ትነካላችሁ፣ ይመጣላችኋል። በዚህ ሁለት ነጥብ ዘጠኝ ሁለት ዘጠኝ ኬ ይላል። እሺ እኔ ጋር ሁለት ነጥብ ሶስት ነው የሚለው። እሺ አድርግ ያለው ቴንክ ዩ። ኦኬ በነገራችን ላይ ከታች አኑ የሚለው ዳት ኢዝ ሂዝ ማይ ብራዘር ባይ ዘ ዌይ ወንድሜ ነው፣ ታናሽ ወንድሜ ነው። ከእስልምና የመጣ ነው እሱ። ስለዚህ ያው ቪዲዮ ይለቀቃል ማለት ነው። ኦኬ 2.32 ኬ ደርሷል። 2.9 የማይደበቅ እውነት ዩቲዩብ ላይ ነው። አዎ ዩቲዩብ ላይ ፌስቡክ እንትን በይ ምን ታደርጊያለሽ? ቲክቶክ ባዮ ቲክቶክን ትነኪውና ወተሽ ነው የሚሆነው። ልክ ስትመጪ እዚህ ላይ ይኖራል። እሺ እሺ። ቲክቶክንም ቲክቶክም ፎሎ ያደረጋችሁ ነሽኒ። ባዮ ላይ ስትገቢ ታገኘዋለሽ። እሺ አሁን ስንት ደርሰዋል? 2.32 ማለት 2.93 ነበር። 7 9 ሰው ሰብስክራይብ አድርጓል ማለት ሰሞኑን ጠፋህ። አይ ኮፒ ሊንክ የሚያደርግ ሰው አንሷል እና ለዛ ነው ሰው ጋር እየደረሰ ያልሆነው። አሁን አይታችሁ እንደው ብዙ ሰዓት ነው የቆየ ነው፣ ግን 57 ኬ ብቻ ነው። 100 እንኳን አልሞላም። ይሄ 2.5 ምናምን ኬ ነው። ብዙ ሰው ስለሌለ ነው። ትንሽ ናቸው፣ ብቻቸውን የሚታገሉ ጥቂት ሰዎች ናቸው ያሉ። ይህን 3 ቀን 4 ቀን ምን እንደተፈጠረ አላውቅም። አብዛኛው ሙስሊም ነው እዚህ እኔ ጋ ያለው። ሮዬ ሰላም ይብዛላችሁ፣ እንዴት ናችሁ? እግዚአብሔር ይመስገን። እንዴት ነህ? ዩቱብን አግኝቻለሁ፣ ሰብስክራይብ አድርጌያለሁ። ከስር አለ ቲክቶክ ስር እና ትምህርት አሪፍ ነው። እኔ ዛሬ ነው ያገኘሁት ቲክቶክ ላይ። እንዲህ እናደርጋለን። እንትን ከኋላ ድምፅ አለ ሚውት አድርገውና ሌሎቻችሁ ምን እናደርጋለን? ልክ ቪዲዮ እንደተለቀቀ ትሰሙትና ሙሉን ትሰሙትና ምን ታደርጋላችሁ? ሼር ታደርጋላችሁ በቴሌግራም በፌስቡክ በምናምን ሼር ይደረግና ከዛ ሁሉም ሰው እንዲሰማው እናደርጋለን። ይሄ ለትውልድ ይሆናል። በቃ ድነት ላይ ያሉ ሀሳቦች በሙሉ አንድ ላይ ያሉበት ነው። አንድ ላይ እናደርገውና ከዛ የገባ ሁሉ ስለ ሙስሊሞች የዘላለም ህይወት ማወቅ ከፈለገ እዛ ገብቶ ያየዋል ማለት ነው። እያንዳንዷን ነገር እንግዲህ አንድ ሰዓትም አንድ ሰዓት ተኩልም ወሰደብኝ አላቅም። ኤዲት ሲደረግ በደንብ ይስተካከላል ብዬ አስባለሁ። እና ሙሉውን ትሰሙትና ከዛ ሰብስክራይብ ታደርጋላችሁ። ክፍለ ሀገር ያላችሁ ለወንጌል መስሪያ ከሆነ ዳውንሎድ ታደርጉትና እንትን ትሉታላችሁ።
ለሰዎች መስጠት ትችላላችሁ በፍላሽ በመናምን እና ያንዳንዱ ገጠር ውስጥ ገብቶ ሙስሊሙ መስማት አለበት። ይሄን እናረጋለን። ያብይሪ ባርካችሁ የምትሉት ነገር ካለ ሁላችሁም ማንኛውም ሰው መናገር ይችላል ይገባችሁ የሆነ የሆነ ነገር በሉና እንጨርሳለን ማለት ነው። ያ ማሚ ትንሽ ነው ይልበል። እሺ ቅድም ልጅቷ መታ ባነሳችው ማርያም ምን አይነት ምስክርነት አላት የሚለው ላይ አይ ቲንክ እኛ የምንጠይቀውን ጥያቄ በትክክሉ የተረዱት አልመሰለኝም። መሐመድ ምን አይነት ምስክርነት አለው ከራሱ ውጪ የምንለው ሀሳብ የተረዱት አይመስለኝም። የማርያምን ብዙዎች ያነሷሉ ምናምን ማናት ምስክርነት ለማርያም መላኩ ሲገለጥ ምናምን የሚለውን ሀሳብ ማለት ነው እና ብዙ የሚያነሱት ነገር አለ። እኛ መሐመድ የሆነ ለምሳሌ ለመሐመድ ጀብሪል የሆነ መገለጽ ሲያመጣለት ከመሐመድ ጋር ቁጭ ብሎ የሆነ ሰው ይቀበላል እያለንም አይደለም። ኦኬ ነገር ግን መሐመድ ብቸኛ ኦኬ ለራሱ ብቸኛ ምስክር ራሱ ነው፣ ከሱ ውጪ ሌላ ሰው የለም ነው እያለንልንም አምላክ ለመገለጡ መላክ መጥቶ እሱን ለማውራቱ ምናምን ከሱ ውጪ ሌላ ምስክር የለም። ለምሳሌ መሐመድ ሰለባን ሰረቀ ይሄ የውስጥ ልብስ አንድ ሰረቀ ብሎ የተወሰኑ ሰዎች እንደተጠረጠሩት የቁርአን ላይ ይናገርና ከዛ ለነቢይ ሰለባን መደበቅ አይገባውም የሚል የቁርአን አያ ወረደ ይላል። ኦኬ መሐመድ ሰረቀ ሌባ ነው ብሎ ጠረጠሩት፣ ከዛ ለነቢይ ሰለባ መደበቅ አይገባም የሚል የቁርአን አያ ወረደ ነው። ሌባ ተብሎ የተጠረጠረው ራሱ መሐመድ፣ ከዛ አምላክ መገለጥ አወረደልኝ ብሎ የመጣው ራሱ መሐመድ ነው። ከዛ የሰረቀው ሰው ግን ለቂያማ ግን የመጨረሻው የፍርድ ቀን ጊዜ የሰረቀውን ይዞ ይመጣል የሚል አስቂ መልስ ሰጠ ማለት ነው። ቢያንስ የሰረቀውን እንኳን አላጋለጠም አለ፣ የመጨረሻ ቀን ይሆናል ብሎ አስቀምጦ አለፈ ማለት ነው እና ራሱ ሰርቆ ቢሆንስ ሌላ ምስክር የለው። ተገለጠልኝ ያለው ራሱ መሐመድ ስለሆነ ለምሳሌ የማርያም ጋር ስንመጣ ዮሴፍ እንደጸነሰች ባወቀ ጊዜ ፈራ። ሊተዋትም ማሰበ ጠረጠራትም ነው በቃ። ስለ ጠረጠራት ሊተዋት ሲያስብ የእግዚአብሔር መልአክ ተገለጠላት። ስለ ዮሴፍ አትተዋት፣ እየጸነሰችው ከመንፈስ ቅዱስ እንደሆነ ነግሮት ማርያምን ወደ ራሱ ቤት እንደወሰዳት ይናገራል። ማርያም ለራሷ ራሷ አይደለችም ማለት ለራሷ ለማርገዟ ብቸኛዋ ምስክር ራሷ ማርያም አይደለችም። ማርያምን የተጠራጠራት ዮሴፍ ለሱ መልአክ ተገልጦለት እሷ የጸነሰችው ከመንፈስ ቅዱስ እንደሆነ ተናግሮ ማርያምን ዮሴፍ ወሰዳት ማለት ነው። መሐመድ ግን ሰለባን ሰረቀ፣ የውስጥ ልብስ ሰረቀ፣ ከዛ ራሱ መገለጥ ወረደለት። ራሱ ሌባ ናቸው ማለት ነቢዩ ሰርቀዋል ብሎ ለጠረጠሩት ሰዎች ነቢዩ አልሰረቀም ይላቸዋል አላህ ብሎ የተናገረው ራሱ መሐመድ ነው። ራሱ መሐመድ ነው። ለማርያም ግን ራሷ ማርያም አይደለችም፣ ብቻ ምስክር አይደለችም፣ ሌሎች ሰዎች ነበሩ። በጣም ብዙ ማለት ነው የምንጠቅስላቸው፣ በጣም ብዙ አሉ። ቅድም ማሜ ስለጠቀሰ አሁን እኔ መጥቀስ አይጠበቅብኝም። እያወረን ያለነው ግን ይህንን ነው። መሐመድ የልጁን ጉዲፈቻ ልጁን ሚስት ማግባት ፈለገ፣ ከዛ አምላክ ተገለጠልኝ ብሎ ያወራው ራሱ መሐመድ ነው። መሐመድ ራሱ ለምሳሌ መሐመድ ብልቱ የተቆረጠ ነው ብሎ ሲያወሩበት፣ ጭራው የተቆረጠ ነው ብሎ ሲያወሩበት አላ ከሰማይ ጭራው አልተቆረጠም የሚል እንትን መገለጥ አወረደ። ለራሱ ጥቅም የወረዱ ናቸው አብዛኛው ነገሮች። የመሐመድ ብልት መቆረጥ አለመቆረጥ ወይም ብልት አልባ መሆን አለመሆን አሁን ላላችሁ ሙስሊሞች ምንም የሚጠቅመው ነገር የለም። ምንም የሚጠቅመው የለው። የሆኑ ሰዎች አይ ቲንክ የሆነ ሰው ይኖራል ለጭራው የተቆረጠ ነው ብሎ ያወራው። ስለዚህ ራሱ መሐመድ አልተቆረጠም፣ ራሱ አላ የመሐመድ ብልት አልተቆረጠም ብለዋቸዋል ብሎ ያወራው ራሱ መሐመድ። ስለዚህ ከራሱ ውጪ ሌላ ምስክርነት የሌለው ነው እያለን ያለ ነው እሱ ነው። ከራሱ ውጪ ሌላ ምስክርነት የለም። ሲሰርቅም ሲያጠፋም የሆነ ነገር ሲያደርግም ብቸኛው ምስክር ራሱ መሐመድ ነው እያለን ያለ ነው። መጽሐፍ ቅዱስ ግን በእንደዚህ አይነት መንገድ አልቆመም። ለምሳሌ ኢየሱስ ክርስቶስን እንኳን ብናነሳ ራሱ ብቻ አውርቶ እኔም ብቻ አመኑኝ አላለም።
ይሄ ራሱ ብቻ አውርቶ እኔም ብቻ አመኑኝ አላለም። በነቢያት የተመሰከረለት ነው። አዲስ ላይ ስንመጣ ደግሞ በሐዋርያቱ እኙም በሌሎች ሰዎች ጭምር የተመሰከረለት ነው። ብቻውን የሆነ ቆሞ እኔም ብቻ አመኑኝ አላለ። አብ ከሰማይ መሰከረለት ነው። የምወደው ልጅ እርሱ ነው እና እሱን ስሙት እያለ ስለሱ ይናገር ነበር። አብ መንፈስ ቅዱስ በእርግብ አምሳል እንደወረደ ይናገራል። ለምሳሌ የኢየሱስ ክርስቶስን የጥምቀት እንትኑ ስናይ ማለት ነው። እዚህ ብቻውን የቆመ አይደለም ኢየሱስ። እኔም በቃ እኔም ብቻ አመኑኝ እያለ አይደለም የመጣው። ለምሳሌ የመጨረሻው የብሉይ ኪዳን ነቢይ ተብሎ የሚታሰበው መጥምቁ ዮሐንስ ስለ ክርስቶስ መስክሯል። ስለ እርሱ መስክሯል። ከኔ ኋላ የሚመጣው እሱ እያለ ስለ እሱ ሲመሰክር ነበር። ከኔ በፊት ነበር። ለምሳሌ መጥምቁ ዮሐንስ ከኢየሱስ ክርስቶስ በስድስት ወር ምናምን ይበልጠዋል ምድር ላይ በመወለድ። ነገር ግን ስለ እሱ ሲናገር፣ ስለ ኢየሱስ ሲናገር ከኔ በፊት ነበረ እያለ ነው የሚናገረው። ስለዚህ ለብቻው የቆመ አይደለም። እኔም ብቻ ካላመናችሁኝ እያለ አይደለም ኢየሱስ የመጣው። ብዙ ምስክሮች ነበሩት። እዚህ መሐመድ ማን ነው ምስክሩ? ለቁርአን ባይዘዌ ቁርአን እስልምና አንድ ሰው መሐመድ ላይ አንድ ሰው ጥርጣሬ ቢኖረው በቃ ምንም የሚቀጥልበት መንገድ የለውም። እስልምና ላይ ቁርአን የወረደው በመሐመድ ነው። የመሐመድ ነብይነትን የመሰከረው ራሱ ቁርአን ነው። ስለዚህ አንድ ሰው መሐመድን ከተጠራጠረ ቁርአንን ይጠራጠራል። ቁርአንን ከተጠራጠረ አላህ የሚባል አምላክ የለም፣ መቆም አይችልም። ስለዚህ እስልምና መሰረቱ የቆመው በመሐመድ ላይ ነው። አንድ ሰው መሐመድን ማመን ካልቻለ፣ መሐመድን ከተጠራጠረ እስልምና መቆም አይችልም። መጽሐፍ ቅዱስ በአንድ ሰው ላይ ተንጠለጠለ አይደለም። በአንድ ሰው ላይ በወረደው ነገርም የቆመ እምነት የለንም። ከአርባ ምናምን በሚበልጡ ጸሐፊያን ነው መጽሐፍ ቅዱስ የተጻፈው፣ በተለያዩ ሰዎች ነው። ለምሳሌ እኔ ዮሐንስን ብጠራጠር ዮሐንስን ቆይ ዮሐንስ ግን ልክ ነው እዚህ ጋር ምናምን ብዬ ብጠራጠር ሌሎች ብዙ አሉ። ዮሐንስን ብቻ አይደለም ማምነው ወይም በዮሐንስ አይደለም እምነት የተመሰረተው። እስልምና ብቸኛው ምስክርነቱ መሐመድ ነው እያለን ነው። አይ ቲንክ ሀሳቡ ግልጽ ሆኖ ካል ማሜ ይቅርታ ሳት ወደ ወሰድኩ ችግር የለም። ጥሩ ነው፣ ጥሩ ሀሳብ ነው ያቀረባችሁት። መውጣት ስላለብኝ ልውጣ። ቪዲዮውን ዛሬ እና ነገ ሰርቼ አቀርብ እንትን እላለሁ፣ ዩቲዩብ ላይ ለቃለሁ። እንደለቀኩት ላይቭ ላይ ገብቼ ማስታወቂያዎቹን እንሰራለን። በሌሎችም ቤትም እንደዚሁ ተመሳሳይ እንሰራና እንዲያዩት እናደርጋለን። እና ተባረኩ ሁላችሁም።